ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ልዩ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታሽሮ ላምቢቦና ያዕቆብ ያታኔ እንደተለመደው ቆይታ እናደርጋለን። በዛሬ ቆይታችን ሰፋ ያለ ውይይት፣ ምክክር የምናደርግባቸው ርዕሰ ጉዳያችን እነዚህ ናቸው። እስክሪን ላይ የምትመለከቷቸው እነዚህም እንግዲህ ሰሞኑን የብልጽግናው መንግስት የትርክት መጽሐፍ አሳትሟል። በዚህ መጽሐፍ ውስጥ በርካታ የተካተቱ ጉዳዮች አሉ። በተለይም ከነዚህም ህወሓትና ኦነግን ያስቆጡ እጅግ በጣም ያዋረዱ ጉዳዮች ተጠቅሷል ወይም ተካተዋል። ስለ እነዚህ ጉዳዮች በስፋት አንስተን እናወራለን። መጽሐፉን ያሳተመው እንግዲህ ዳንኤል ክብረት ነው። ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች ዘርፍ አማካሪ ናቸው። በእሳቸው የታተመው መጽሐፍ በርካታ ጉዳዮችን በውስጡ ይዟል። መጽሐፍ ጎን የምንመለከተው ብልጽግና ወንጀሉን ለመሸፈን እንዲሁም አሁን እየተካሄደ ነው ተብሎ የሚታመነውን ብሔራዊ ወይም ሀገራዊ ምክክር የተባለውንም ያካትታሉ። በአጠቃላይ መጽሐፉ ዙሪያ ያሉ እውነታዎችን እያነሳን ሰፋ ያለ ዳሰሳ እያደረግን ከእናንተ ከውድ ተመልካቾቻችን ጋር ቆይታ እናደርጋለን። እስከ ፍጻሜው ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እንጋብዛችኋለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና ስክሮል ባር ላይ እየሄድ ባለው ኢሜይል አድራሻችን አድርሱ። የዘወትር ዝግጅታችን እንዳያመልጣችሁም በፍጥነት እንደርሳችሁ የደወል ምልክቱን ተጫኑ። ዘወትር ወዳችሁ መርጣችሁ ስለምትከታተሉን ከልብ እናመሰግናለን። የዛሬው ዝግጅት እንጀምራለን። አሁን ወደ ያዕቆብ ልመልሳችሁና ከኔ ጋር ተመልሰን እንገናኛለን። ያዕቆብ እንዴት ነህ? እግዚአብሔር ይመስገን ታጁ፣ እንደምን ዋልክ? የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። እንግዲህ የዛሬው ርዕስ በጣም ጣፋጭ ይመስለኛል። ጥሩ መረጃዎችን ወደ አድማጭ ተመልካችን የምናደርስበት ነው። ስለዚህ ዝግጅቱን መጀመር እንችላለን ታጁ። መልካም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ የዛሬ ርዕሳችን እንደገለጽኩት ሰፋ ያለ ዳሰሳ የሚያደርገው በዚሁ ርዕሰ ጉዳይ ይሆናል። ይህ ርዕሰ ጉዳይ እንግዲህ ሰሞኑን እጅግ በጣም መነጋገሪያ ሆኖ የቆየ የሰነበተ ጉዳይ ነው። እንግዲህ መጽሐፉ ከታተመ 5-6 ቀን ይሆናል ይመስለኛል። እስካሁን ድረስ እንግዲህ መጽሐፉን ለማግኘት ከፍተኛ ጥረት አድርገናል፣ በብዙ ሞክረናል። ነገር ግን መጽሐፉን ማግኘት አልቻልንም። በአጠቃላይ መጽሐፉን በመለከት ወደፊት ሰፋ ያሉ መረጃዎችን ወደ እናንተ የምናቀርብ ይሆናል። መጽሐፉንም በእጃችን እናስገባለን የሚል እምነትም ተስፋም አለን። ነገር ግን በእለቱ በዚሁ መጽሐፍ ምረቃ ኢቨንት ላይ ከነበሩ የብልጽግና ካድሬዎች የተገኙ መረጃዎች አሉ። በአጠቃላይ ከመጽሐፉም ጋር መጽሐፉ እንዲታተም ከተፈለገበት ዓላማም መጽሐፉ ከውስጡ ከያዛቸው በርካታ ጉዳዮችም ጋር በተያያዘ እዚያው ስፍራው ላይ ከነበረ ከመንግስት ከፍተኛ ስራ ኃላፊ የተገኘ መረጃ አለ። ይህን በስፋት ወደ እናንተ እናደርሳለን። ነገር ግን መጽሐፉ በዚሁ መድረክ ዳሰሳም ተደርጓል ወይም ቡክ ሪቪው ተደርጓል። ቡክ ሪቪው ያደረጉት እንግዲህ የጠቅላይ ሚኒስትሩ የመንግስት ማለት በሚቻል መልኩ የዲሞክራሲ ግንባታ ስርዓት ማስተባበር ቢሮ ኃላፊ ምናምን ይባላሉ ይመስለኛል፣ ዶክተር ተስፋዬ በልጅጌ እንዲሁም ሌሎች 3 የአዲስ አበባ ዩኒቨርሲቲ ምሁራን የነበሩበት ኢቨንት የነበረው። በዚሁ እንግዲህ የቡክ ሪቪው ወይንም ዳሰሳ ምልከታ ተደርጓል። ስለዚህ በዚህ ምልከታ ከተነሱ ጉዳዮችም መጽሐፉ ከውስጡ ከያዛቸው ጉዳዮችም አንስተን ነው ሰፋ ያለ ውይይት ምክክር የምናደርገው። መጽሐፉ እንግዲህ ሰፋ ያለ ገጾች ያሉት ከ400-500 በላይ የሆነ ገጾች ያሉት መጽሐፍ ነው። መጽሐፉን እንግዲህ ያሳተሙት ወይንም በስማቸው ተጽፏል ተብሎ የተገለጹት አቶ ዳንኤል ክብረት ናቸው። ዳንኤል ክብረትን በርካቶች እንግዲህ መዋዘ ጥበባት ይላሉ፣ አንዳንዶች ዲያቆን ይላሉ። እኔ አሁን ካላቸው ኃላፊነት ቦታም አንጻር እሳቸው በፖለቲካም በሌላውም ጉዳይ እያለፉት ካለው መንገድ አንጻር ዲያቆን ላቸው አልደፍርም። ድቁና ትልቅ የሃይማኖት ፖዚሽን ነው ወይንም የሹመት ቦታ ነው። በተመሳሳይ መልኩ መዋዘ ጥበባት የሚባለው በዚሁም የሃይማኖት በኩል የሚሰጥ ነውና አሁን ካሉበት ቦታ አንጻር ዳንኤል ክብረትን ዲያቆን ብዬም ሟዝ ብዬ ለመጥራትም ለእኔ እጅግ በጣም ስለሚከብደኝ አቶ ዳንኤል ክብረት እያልኩ ነው የሚጠራው እና ይህ መጽሐፍ እየታተመው በአቶ ዳንኤል ክብረት ነው። ዳንኤል ክብረት እንግዲህ ከዚህ በፊት
ወደ 34 የሚጠጉ መጽሐፎችን አሳትሟል ይባላል። በነገራችን ላይ ምን አይነት ታምረኛ ሰው እንደሆነ አላውቅም። 34 የሚጠጉ መጽሐፎችን አሳትሞ እስካሁንም አረካም እስካሁንም አላበቃም፣ ዛሬም እያሳተመ ነው። ዛሬ እንግዲህ 35ኛው መጽሐፉ በገጽ ብዛቱም እጅግ በጣም ሰፊ የሆነ በውስጥ በያዛቸው ነገሮችም አወዛጋቢ፣ አከራካሪ፣ አጨቃጫቂ በዳንኤል ክብረት ሊጻፉ የማይችሉ የእሱ ሀሳብም ናቸው ተብሎ የማይታመኑ ጉዳዮችም ተካተውበት የወጣ መጽሐፍ ነው። መጽሐፉ እንግዲህ አራት ዋና ዋና ክፍሎች አሉት። እነዚህም አራት ዋና ዋና ክፍሎች እንግዲህ የታሪክ ፖለቲካ ጉዳዮችን የሚመለከተው አንደኛው ክፍል አለ። ከዚህ በተጨማሪ ሁለተኛው ክፍል እንግዲህ የትርክት ተቃርኖ ያተረፈው አሉታዊ ተጽዕኖ የሚመለከት ክፍል ሁለተኛው አለ። በረከቶች ወይንም ስልጣኔዎች ተብሎም የተገለጹ ሶስተኛው ክፍል ላይ ተቀሰው ክፍል እንግዲህ በረከቶችና ስልጣኔዎች ለሀገራዊ ፋይዳ ማዋል ወይንም ኖርማሊ በብልጽግና አጠራር በብልጽግና አባባል መደመር ወደሚለው የሚወስደው ነው እና አራተኛው ክፍል እንግዲህ እነዚህን በረከቶችና ስልጣኔዎችን ወደ ተግባር መለወጥ ለብልጽግና ማዋል የሚል ነው። እንግዲህ በአጠቃላይ መጽሐፉ ያሏቸው ክፍሎች አራት ናቸው። አራት ክፍሎችን ከታሪክም አንጻር የምንመለከታቸው የምንዳስሳቸው በርካታ ጉዳዮች ይኖራሉ። ከነዚህ ግን ለዕለቱ እጅግ በጣም ወሳኝና አንገብጋቢ ተብሎ የተለየ የሚለውም ያዕቆብ በራሱ በኩል የሚያቀርባቸው ጉዳዮች አሉ። ነገር ግን በዚሁ መጽሐፍ ጉዳዮች አሉ። ፋኖን በሚመለከት የተጠቀሱ ጉዳዮች አሉ። ኦሮሞ ነጻነት ግንባርን ወይም ኦነግንም በሚመለከት የተጠቀሱ ጉዳዮች አሉ። እነዚህን ስላችሁ ግን ፓርቲዎችን ብቻ አይደለም፣ በአጠቃላይ ህዝቡን እንደ ህዝብ የሚመለከቱ ጉዳዮች የተነሱበት ነው። እነዚህ ጉዳዮች በፍጹም እነዚህን ሶስት ህዝቦችን የማይወክሉ የሚመለከቱም ህዝብን በዚህ ደረጃ መፈረም መጠቀስም የማይገባ ነገር ነበር። ነገር ግን ያው በድፍረቱ ወደር የሌለ ግለሰብ ነው እና ይህ ድፍረት ከየት መጣ? ለምን እንደዚህ እንደምዳፈር በእርግጥ አይታወቅም። እንደዛ አይነት ሰው ነው እና እነዚህን ሶስት ብሔሮችን ሶስት ህዝቦችን በዚያ መልኩ በድፍረት ነቅሯቸው አልፏል። በዚሁ መጽሐፉ በርካታ ጉዳዮችን ቅድም እንዳልኩት ይዟል። ከያዛቸው ጉዳዮች እንግዲህ በክፍል ካየን የታሪክ ክፍል ይሆናል። የሚቀጥለው የፖለቲካ ተቃርኖ የፈጠረው አሉታዊ ተጽዕኖ ይሆናል። በርካታ በረከቶች ወይም ስልጣኔዎችም አሉ። ስለዚህ እስኪ ያዕቆብ ወደ አንተ እንመለስና በእነዚህ አራት ክፍሎች አንተ ያየሃቸው የተመለከትካቸውና መታወቅ አለባቸው የምትለው ነገሮች ካሉ በእነዚህ በአራት ክፍሎች የተወሰነ ነገር እንደ መረጃም ወደ ተመልካቾቻችን ካደረስክ በኋላ ሀሳብ ወደ መለወጥ መግባት እንችላለን። አሁን ወደ አንተ ልመልስ። ኦኬ ታጁ፣ ያው እንግዲህ መጽሐፉ በእርግጥ አንተም እንደጠቀስከው አሁን መጽሐፉ ሪቪው ማድረግ አይደለም። ምክንያቱም መጽሐፉ በእጃችን ስላልገባ መጽሐፉን ከይዘቱ አንጻር በራሳችን እይታ ሪቪው ማድረግ አይደለም። እሱን መገምገም ሳይሆን በምረቃ ወቅት ተንጸባረቁና የሰውየው አጠቃላይ የህይወት ታሪክ፣ የዳንኤል ክብረት አመለካከቶች ምንድን ናቸው፣ የፖለቲካ እይታዎች በማህበራዊ ህይወት፣ በፖለቲካ ህይወት፣ እንደዚሁም በአጠቃላይ ሌሎች ኢትዮጵያውያን ያለው እይታ ምንድን ነው የሚመስለው፣ የዳንኤል ክብረት ከዚህ በፊት ያለውን የህይወት ተሞክሮ ወስደን በዛ ስዕል ውስጥ ነው አጠቃላይ የመጽሐፉን ኢቭን ባናነበው ራሱ ወዴት ሊያመራ እንደሚችል ምን ልል እንደሚችል መገመት ስለሚቻል ማለት ነው። ከድሮ አመለካከቶች በመነሳት መገመት ይቻላል። በዚሁ ዳንኤል ምን አለ የምለውን ከወዲሁ ማስቀመጥ ትችላለን። ምክንያቱም መጽሐፍ ከማንበብ በፊት ስለ ሰውየው የምታውቀው ነገር አለ፣ ምን ልል እንደሚችል የምትገምተው ነገር አለ። ይሄ ነው ወደ ድምዳሜ የሚወስድ ማለት ነው በንባብ ህግ መሰረት። እኔ አሁን ዳንኤል ክብረት የሚያነሳቸው እውነቶች የሉም ማለት አይደለም። መጽሐፉ ውስጥ እውነትን ሊያነሳ ይችላል። የሚጠቅሰው እውነት የለም ማለት አይደለም። ዳንኤል ክብረት እውነት ሊጠቅስ ይችላል። ነገር ግን ችግር የሚሆነው አንድ ነገር አለ። ችግር የሚሆነው አሁን ለምሳሌ ንጹህ ውሃ፣ የመጠጥ ውሃ ወስደህ በቆሻሻ ቱቦ ውስጥ በቆሻሻ እቃ ብታቀርብ ወይ ደግሞ በቆሻሻ ቧንቧ ውስጥ ለሰው አስተላልፈ ብትሰጥ ያው የመጠጥ ውሃ ነው ብለህ ብትሰጥም እቃው እስከ ቆሸሸ ድረስ ለመጠጣት እንትን ያለው ሰው አይቀበልም፣ አይጠጣም። ምክንያቱም
የውሃው መጀመሪያ ንጹህ መሆን ሳይሆን ያለፈበት እቃ ወደ አንተ የመጣበት እቃ ነው የሚወስነው ማለት ነው። ሰው እንደዛ ነው የሚታየው። የዳንኤል ክብረት ሁኔታ እንደዛ ነው የሚታየው። በአብዛኞቹ ኢትዮጵያውያን ዘንድ እንደዛ ነው። እሱ አሁን ቆሻሻ ቱቦ ወይም ደግሞ ቆሻሻ ማቅረቢያ እቃ ነው የሚሆነው ማለት ነው። ምንም እንኳን እውነት ብናገርም ቅድም እንዳልኩት ያነሳው እውነት ሊኖር ይችላል መጽሐፉ ውስጥ፣ ሁሉንም በዜሮ ማባዛት አንችልም። ግን እሱ ከመጽሐፉ ነጥለን ስናየው እሱ ቆሻሻ እቃ ነው። እሱ በጣም ያደፈ እድፍ ያለበት እቃ ስለሆነ ውሃው ራሱ ያቆሸዋል ማለት ነው። ስለዚህ አቀባበሉ ከዚህ አንጻር ነው የምትመዝነው። ሌላው ለምሳሌ መልካም ምክሮች ሊኖሩ ይችላሉ። እሱ ያቀረባቸው ምክር ሀሳቦች መልካም ምክሮች ሊሆኑ ይችላሉ። ግን መልካም ምክር በክፉ ሰው ከማይሰው ስመጣ ቅቡልነቱ ምን ይመስላል? እስኪ አንተ አሁን አንድ የሚዋሽ ሰው መጥቶ አትዋሽ፣ በውሸት የታወቀ ሰው መጥቶ አትዋሽ፣ በመሳደብ የታወቀ ሰው መጥቶ አትሳደብ ስልህ እንዴት ትመዝነዋለህ? ሌላ ሰው ጨዋ ሰው መጥቶ ለምሳሌ በስነ ምግባሩ በጣም የታወቀና በማህበረሰቡ ዘንድ በጣም የተከበረ ሰው ስመጣና ስናገርና አሁን ዳንኤል ክብረት እንዲህ ስል የትኛውን ነው የምትቀበለው? አሁን ዳንኤል ክብረት ለምሳሌ ሰፈር ላይ ሄዶ አትዋሽ ብሎ ሰዎችን ስናገር ወጣቱ የትኛውን ይቀበላል? ከአንድ ከሌላ ሰው ጋር ብታመዛዝ ነው ማለት ነው። ያ ነው። ስለዚህ ምክሩ መልካም ቢሆንም እንኳ መካሪው የመካሪው ባህሪ የመካሪው ማንነት ይወስናል ትርጉሙን ማለት ነው። ይሄን ብቻ አይደለም እኮ አሁን ያነሳው እውነት ስታይ ዳንኤል ክብረት እውነት ሊያነሳ ይችላል መጽሐፉ ውስጥ። ግን ያነሳው እውነት ወስደ የምትመዝነው ዳንኤል ክብረት ከተናገራቸው ውሸቶች አንጻር ነው፣ በፊት ከነበረው ማለት ነው። በዚህ እንትን ውስጥ አድርጌ ነው አሁን መጽሐፉ ላይ ክፍሎችም አሉት። ዳንኤል ክብረት በክፍል ሊያስቀምጥ ይችላል። ያው የመጽሐፍ አወቃቀር ኖርማል ነው፣ አጻጻፍ ስታይል ህጉ እንትኑ ስለሆነ መጽሐፍ በክፍሎች ነው፣ በምዕራፍ ነው አድርገህ የምትጽፈው እና እንደዛ ጽፎ ሊሆን ይችላል ዳንኤል ክብረት። ነገር ግን ዳንኤል ክብረት ከነበረው ስብዕና አንጻር ከድሮ ከነበረው ከደርግ ዘመነ መንግስት ጀምሮ የነበረው የህይወት ታሪክ አለ። ከህዝብ መድረክ አልተለየም፣ እየተናገረ ነው የቆየው። ይሄ ሰው ተደብቆ አይደለም የቆየው፣ ጽሁፍ ብቻ ሲጽፍ አልነበረም። በየቦታው እየተገኘ መልእክቶችን ሲያስተላልፍ ነው፣ በሃይማኖት ተቋማት እንደዚሁም የአርት ምንድነው አርት ይሄ በስነ ጽሁፍ በጥበብ ምሽቶች የሚባሉት እዛ ላይ እየተገኘ ብዙ መልእክቶችን ፖለቲካዊ ይዘት ያላቸው መልእክቶች ሲያስተላልፍ ነው የቆየው እድሜውን በሙሉ ማለት ነው። እስካሁን ዳንኤል ክብረት በእነኚህ መልእክቶች ያን ሲያስተላልፍ የነበረው ዳንኤል የምናውቀው ዳንኤል አለ። አሁን መጽሐፍ ውስጥ ዳንኤል ምን ይመስላል ነው? በዚህ መጽሐፍ ውስጥ ዳንኤል ራሱን እንዴት ነው የሳለው? ወይስ ራሱን ሳይስል ዝም ብሎ ሌሎችን ብቻ ብሎ ነው? የራሱን ማንነት እንዴት ነው የገለጸው የሚለውን ነገር ለማየት አስቤያለሁ። ግን እዚህ ውስጥ ሌሎች መጽሐፉን የገመገሙ ሰዎች እንግዲህ ሪቪው አድርገው የተናገሩ ሰዎች ዳንኤል ለራሱ አንድ ምዕራፍ መስጠት ነበረበት ባይነኝ፣ ለራሱ አንድ ምዕራፍ ሰጥቶ ስህተት የሆኑትን ነገሮች አሁን የተሳሳቱ ታሪኮች አሉ ከተባለ የዳንኤል ድርሻ እዛ ጋር ምንድን ነው? ከተሳሳቱ ታሪኮች ውስጥ የዳንኤል ድርሻ ምን ያክል ነው? ምን ይመስላል? በተቋማት ውስጥ የዘራው ትርክት ምን ይመስላል? እንዴት መዘነው? እሱ አሁንስ ዛሬ ያለው ዳንኤል፣ ትናንት የነበረው ዳንኤል፣ ዛሬ ያለው ዳንኤል መጽሐፉ ውስጥ አንድ ምዕራፍ ወስዶ ስህተት ካለ ስህተት ሰርቼ ነበረ ይሄ ታርሟል እንጂ ጣት ብቻ መቀሰር አይደለም። አሁን ጣት የቀሰረ ነው ይመስለኝ ኢትዮጵያውያን እያለ እኛ ኢትዮጵያውያን እኔን ከራሱ ጋር ኢንክሉድ ማድረግ የለበትም ዳንኤል። እኔ ኢትዮጵያዊ ግን እኔን ወስዶ እኛ ኢትዮጵያውያን እንዲህ ብለን ነበር እንዲህ ሆነን ነበር ብሎ ራሱ ጋር ከራሱ ትርክት አካል ውስጥ ሊያደርገኝ አይችልም። እኔ አልፈቅድለትም። ምክንያቱም ስሁት ትርክት ሲያራምድ እንደነበረው እሱ ነው እንጂ አይደለም። ራሱን እንደ ሳለ እዛ ውስጥ መጽሐፍ ውስጥ አየ። አሁን ዳንኤል እንደዛ ሆኖ መምጣት ትችል እንትኑን ያበላሸዋል። አሁን ብዙ ሰው በነገራችን ላይ መጽሐፉን ብዙዎች አላነበቡትም። ይሄ የተሰበሰበ የካድሬ ማአት እና የብሔራዊ ምክክር ኮሚሽን አባላት በጠቅላይ ሚኒስትሩ የሚጠረነፉ አካላት ማለት ነው። ከስልጣን ውጭም በስልጣን ውስጥም ያሉ በጠቅላይ ሚኒስትሩ የሚጠረነፉ አካላት የተሰበሰቡበት ምረቃ ስነስርዓት ነው፣ መንግስታዊ ነው። ስለዚህ
የዳንኤል ክብረት መጽሐፍ እንድስመረቅ ከዛ በኋላ እንግዲህ ያን ህል ትኩረት አልሳበም። ምገርም ማለት ነው። ብራዘር የትኛው ሚዲያ ዘገበ እስኪ አንድ? እኔ አላየሁም አልገጠመኝም። አንድ ሚዲያ እኛ እንደውም እኛ የመጀመሪያ እንመስላለን። እኔ ይሄንን ወደት እንወያይ አይ ቲንክ የመጀመሪያ ነን። ከተሳሳትኩ ታረማለሁ። ግን አንድ ሌላ ሚዲያ እንኳን መጽሐፉን ከቁም ነገር ብሎ ጉዳይ ብሎ አንስቶ አንድ ዞር ብሎ ያየ ሰው የለም። ይሄም የሚያሳየው ነገር አለ። ኢቭን ማህበራዊ ሚዲያ ላይ አታይም። የዳንኤል ክብረት መጽሐፍ አወጣ የሚል አላየሁም እኔ አልገጠመኝም። ስለዚህ ዳንኤል ድሮ ከነበረበት አሁን ቅቡልነቱ የት ጋር እንዳለ በዚህ ማየት ይችላል። የመጽሐፉን ጥቅም ማለት ነው። ሶ እንደኛ ነገሮችን በዛ ማንሳት ይቻላል። ያነሳቸው ነገሮች አሉ። በኋላ አንዳንድ ነገሮችን እንመጣበታለሁ ብዬ አስባለሁ። ዳንኤል ክብረት ካነሳቸው ነገሮች ከትርክት አንጻር ትርክት ብሎ የበየነበት መንገድ እንደዚሁም እሱ ትርክ ብሎ ያቀረባቸው ነገሮች ችግሮችን የሀገሪቷ መሰረታዊ ችግሮች ምንድናቸው የሚለውን በራሱ እይታ ያስቀምጣቸው ነገሮች አሉ። አንዳንዶች የሚጋራቸው አሉ። በነገራችን ላይ አሁን ዳንኤል ክብረትን በዚህ ሳይሆን እንደመሰለኝ እስስት ባይሆን ኖሮ ዳንኤል ክብረት የእስስት መልክ ያለው የእስስት ባህሪ ያለው ሰው ባይሆን ኖሮ ተሻሽሏል ብዬ ተለውጧል ብዬ ብዙ ርቀት መጥቷል ብዬ መውሰድ ይችላል። ዳንኤል ክብረት በዚህ መጽሐፍ አሁን ሳየው ብዙ ርቀት መጥቷል ወደ እውነታው ብዙ ርቀት ተጉዟል ወደ እውነታው የሚል እይታ መውሰድ ይችል ነበር። እሱ እስስት ባይሆን ኖሮ ማለት ነው። ግን እስስት ነው። ነገ ደግሞ ሌላ ስራ ሲመጣ ሌላ ትርክት ነው ለዳንኤል ችግር የለበትም። ከደርግ ጋር እኮ ደርግ ሆኖ ነው አይደል እንዴ? የደርግ ትርክት ነበር በደርግ ዘመን ተሰገነው የነበረው ትርክት ነው የሚያራምድ የነበረው እኮ ዳንኤል አይደል እንዴ? መጽሐፎቹ አንተ ቀደም የምትለው መጽሐፎቹ ብታይ እኮ ይገልጻሉ፣ ያሳዩታል። ዳንኤልም ማለት ያሳዩታል። ምንም ችግር የለም። በዘመናት በታይም ላይን ማስቀመጥ ይችላል። ዳንኤል ከደርግ ዘመን ከዚህ ዓመት እስከዚህ ዓመት ምን አይነት ትርክት ሲያራምድ ነበር፣ ከኢህአዴግ ደግሞ ምን ዓመታት ምን አይነት ትርክት ሲያራምድ ነበር፣ መሀል ላይ ምን አይነት ትርክት ተቀበለ፣ እንደገና ደግሞ የትኛው ወደኛው ተገለበጠ፣ እንደገና ደግሞ ወደትኛው ተገለበጠ፣ አሁን ደግሞ ወደት ተገለበጠ፣ ባለፉት 6 ዓመት ብልጽግናው ስንት ከየትኛው ጫፍ ወደ የትኛው ጫፍ ተላጋ፣ ዳንኤል ክብረት ከየትኛው የትርክት ጫፍ ወደ የትኛው የትርክት ጫፍ ተላጋ የሚለው ኢዚሊ መገመት ራሱ እንኳን ቢሰራው ማለት ነው ቢፈቀድለት ቢያጠና ራሱ ማስቀመጥ ይችላል። ዳንኤል ክብረት መጽሐፍ ሊጽፍበት ይችላል ራሱ የራሱን ፕሮግረስ ራሱ ማለት ነው። አንድ መጽሐፍ ሊወጣው ይችላል ራሱም ሊጽፍ ይችላል። ሶ እኔ አሁን በአሁኑ መጽሐፍ ውስጥ ያየሁት ዳንኤል ክብረት ትክክለኛ የኢትዮጵያ እውነታዎች መሰረታዊ ችግሮች ምንድን ናቸው? እውነት ነው የዚች ሀገር ችግር ትርክት ነው፣ አይካድም። ይሄ ትርክት ነው። ትርክት የሚያባላው እሱ ነው። ህዝቡን ዛሬ እያባላ ያለው ትርክት ነው። ትናንት የተፈጠረ ትርክት ነው። የተሳሳተ ትርክት የሚባለው አሁን የተሳሳተ ስላችሁ ይሄንን የተሳሳተ ስል ይሰመር በተሳሳተ ይሄንን በእንትን መንገድ አይደለም፣ በዳንኤል እይታ አይደለም። የተሳሳተ ስሁ ትርክት የምለው አይደለም፣ በሌላ እይታ ነው፣ በትክክለኛው። አሁን ይሄ ስሁ ትርክት ማን ጋር ነው ያለው? ማን ነው የተሳሳተው? የትኛው ነው ስሁ ትርክት? የትኛው ነው የስሁ ትርክት? ስሁ ትርክት የሚባለው የትኛው ነው? ማንስ ነው የፈጠረው? ማን ነው የፈጠረው? እንዴት ነው እንትን የሚለው ነገር ማየት ይቻላል። ከዛ በኋላ ዛሬ አሁን ይሄን ትርክ የምንጠቀምበት ለፖለቲካ ሸቀጥ፣ ለፖለቲካ ግብይት፣ ለፖለቲካ ሸቀጥ ሰዎች የሚጠቀሙበት አግባብ እሱም ያባላል። ለፖለቲካ ሸቀጥ የምንጠቀምበት አግባብም አለ። ትክክል ነው። እንደገና ትርክቱ ምንድን ነው? አጻጻፉ እንዴት ነው? ማን ነው የፈጠረው? እንዴት ነው የጻፈው? ለምን ዓላማ በሚል በሁለት መንገድ ማየት ይቻላል አይደል እንዴ? ማን ትርክቱ ምንድን ነው? እንዴት ነው የተጻፈው? ማን ነው የጻፈው? ለምን ዓላማ በሚል ማየትም ይቻላል። ካጻፉ ከዓላማው አንጻር መመዘን ይቻላል። ሁለተኛ ደግሞ ዛሬ እንዴት ነው ሰዎች እየመነዘሩ የሚጠቀሙበት ትርክቱ በሚል መመዘን ይቻላል። ሰው ከዚህ አንጻር አሁን ዳንኤል ክብረትን በታይም ላይን ውስጥ አስቀምጦ መመዘን ይቻላል። ግን ምንድነው ወደ እውነት መጥቷል ያልኩት ከእንትን አንጻር ነው። ይሄንን የትርክት ችግር መኖሩን መቀበሉ፣ የትርክት ችግር አለ በዚች ሀገር ብሎ መቀበሉ ወደ እውነት መጥቷል ብዬ እላለሁ። ዳንኤል ግን ደግሞ ነገ እንደማይገላበጥ ምንም እምነት የለኝም። ዳንኤል ክብረት ማለት ነው። ስርዓት ብለወጥ ሌላ ትርክት የሚያራምድ ኃይል ቢመጣ ደግሞ
ዳይሬክት ወደ የዛኛው ትርፍ ታጨብጫቢ ይሆን ይሄ ነው ችግሩ እስስት ነው ማለት ነው ይሄ ነው የሚያስቸግረኝ እንጂ አለዛ ዳኒ ዛሬ በጣም እንትን ብሏል ፕሮግረስ አርጓል በዚህ 6 አመት ውስጥ ጥሩ እንትን መጥቷል ብዬ ማሰብ ይችላል መጀመሪያ 2013 የነበረበት አለ አይደል ጫፍ ይወጣው በጥላቻ ዓለም ሁሉ አሜሪካ ሁሉ እንትን ከልክለዋለች እኮ በጥላቻ ንግግር አገሩ እንዳይገባ አውሮፓና አሜሪካ ተከለከለች ቪዛ የተከለከለ ሰው እኮ ነው ዳኒ ክብረት ማለት አይደል የጥላቻ ንግግር በማድረግ በዓለም የታወቀ የተመዘገበለት እኮ ነው ፊዝ ሪከርድ ጊነስ ቡክ ላይ መጻፍ እኮ ነው በጥላቻ ንግግር ዳኒ ክብረት ማለት ነው ጊነስ ቡክ የሚመዘግብ ከሆነ ዳኒ ክብረት ኢዝ ዘ ፈርስት ከኢትዮጵያ ከጠቅላይ ሚኒስትር አብይ አህመድም በላይ ማለት ነው መዘገባል በጥላቻ ሪከርድ ማለት ነው ጊነስ ቡክ ላይ ግን ይሄ ሰው 2013 ላይ 2014 ላይ ሲያራምድ የነበረውን አቋም ዛሬ ደግሞ ተመልሶ ሲሰብክ የነበረው እንደመታደል ሆኖ እኮ ታድለናል በዚህ ዘመን እኮ ማስረጃ ይቀመጣል በቪዲዮ በድምጽም በጽሁፍም ይቀመጣል አይደል የሚያመልጥ እኮ ነገር የለም ጊዜው የቴክኖሎጂ ነው ሶ ብዙ ማስረጃ አለ ዳይል ክብረት ያፍራል ቢያስባሉ ለኝን ሲሰማ አይኑን በጨዋጥሞ ምናልባት እንትን ካላለ በስተቀር ያፍራል ሶ አሁን የሱን ነገር ከዚህ አንጻር ነው የምንመዝነውና ወደ እንትን ቀርቧል በያስባል ወደ ኡነቱ ቀርቧል ግን ነገ ደግሞ ይገለበጣል ሌላ ትርክ ያመጣል ዳንኤል ክብረት እና በኋላ አንዳንድ ነገሮችን ማንሳት ይችላል ታጁ እሱ ያነሳው ስፔሲፊክ ነገሮች ያንዳንዱ ነገር ምንድነው እንዴት ይተረጎማል የሚለው ነገር ማንሳት ይችላል 2010 ላይ 2013 ላይ 2014 ላይ ዳንኤል ክብረት የተናገራቸው ነገሮች በቪዲዮ አለንኛ አንድ ባንድ በቪዲዮ አለን እንድምጹ ማለት ማይረሳ ነገር ተናገራቸው አደገኛ ምርዘኛ ንግግሮች የተናገራቸው ነገሮች አሉ። ይሄ ሁሉ ኢትዮጵያ አቬይለብል ነው በኢንተርኔት ላይ ከማንም የተደበቀ አይደለም ከዳንኤል ክብረት ጭምር ማለት ነው የተደበቀ አይደለም እንደኚህን የት ወሽቆ ነው ዛሬ ሰው ትርክት እና እንትን የሚያወራው አሁን 2000 ታጅ እንደው በዛ አንድ ነገር አስቼ በኋላ ወደ አንተ አስተላልፋለሁ ግን 2000 በዛ አጋጣሚ ተነሳው ተመልሻለሁ የተጓዝኩባቸው መንገዶች የሄድኩባቸው መንገዶች ያደረኳቸው ነገሮች ሁሉ ጥሩ አልነበሩም ሀገራዊ የጋራ ትርክትን ለመገንባት የሚጠቅሙ የሚበጁ አልነበሩም ስለዚህ ከዚህ በኋላ ከነዚህ መንገዶች ተመልሼ አሁን በዚህ መጻፍ ውስጥ በገለጽኩት ወይንም ባሰፈርኩት መንገድ መጓዝ ፈልጋለሁ እኔ በዛ መገለጽ በዛ መታወቅ ፈልጋለሁ ብሎ ከተመለሰስ ይቻላል ሰው ነው ዳንኤል ሰው ነው በርግጥ እሱ ሰዎችን ከሰይጣን ጋር መሳስሎ የተረከበት አግባብም አለ እኛ ግን ሰውን ሰይጣን አንልም ዳንኤል ሰው ነው ስለዚህ ሰው ነውና ይማራል ይሳሳታል ይማራል ይቅርታ አሁን ለምሳሌ እስካሁን የመጣሁበት መንገድ እነት ነው የኔ እይታ የነበረው ተናግሯል እኮ እሱ እኮ ተናግሯል ሰምተ ከሆነ በፊት የመንግስት ስልጣን ጋር ቀርባል ነበርኩ ያብዛኛው ኢትዮጵያዊ በእግር እንኳን የተመላለስኩባቸው ቦታዎች ነበሩ አለ ያንደረስኩባቸው ቦታዎች አሉ ነገር ግን አሁን ደግሞ እንደ መንግስት አካል ሆኘ ስቀርብና ሰዎች የሚያነሱትን ነገር ስሰማ አለ እይታውን እንዲቀይር አድርጎታል አሁን በስልጣን ካገኘ በኋላ በጉብኝቶች ወቅት የምንነሱ ሐሳቦችን በመድረኮች የምንነሱ ሐሳቦችን ሲያዳምጥ እይታውን ቀይሯል በፊት የራሱ ቻምበር ውስጥ ነበር ዳንኤል ክብረት የራሱ ኤኮ ቻምበር ውስጥ ነበር የሚያዳምጠው የተወሰነው ቡድን ነበር ሶ አሁን መታሳቱን አምኗል በግልጽ በመጻፉም እንደተንጠባረቀው ሲናገርም እይታውን እንደቀየረ የሚያመላክት ነገሮችን መናገሩ ዳንኤል ክብረት አሁን ተቀይር ያለው ስህተት መስራትን አምኛለሁ ካለ መብቱ ነው ግን ዝም ብሎ አምኛለሁ ብሎ አይደለም የሚቆመው እዛ ጋር አይደለም የሚቆመው ነገር አምኛለሁ በሚል አይደለም ምንድነው ማድረግ ያለው አንድ በእሱ በተናገራቸው በእነኛ አደገኛና መርዘኛ ንግግሮች መሰረት ጉዳት ያገኛቸው ሰዎች አሉ የተጎዱ ሰዎች አሉ ዜጎች አሉ የሞቱ አሉ የተሰደዱ አሉ የተፈናቀሉ አሉ አካላቸው የጎደለ አለ ዳንኤል ክብረት ምላስ በዳንኤል ክብረት አንደበት መነሻ
እሱ በፈጠረው ትርክት ማለት ነው። ሶ ምን ማድረግ ይችላል? አንድ ይቅርታ መጠየቅ አለበት በይፋ ማለት ነው። በይፋ ይቅርታ ይጠይቃል። እነሱ ይቅር ካሉት ሌላ ጉዳይ ነው። ግን በይቅርታ ከታለፈ ታለፈ፣ ካልታለፈ ደግሞ ይናላ በሌላ ፕሮሰስ ያልፋል ማለት ነው። በተጠያቂነት ፕሮሰስ ያልፋል። በተጠያቂነት ፕሮሰስ አልፎ በይቅርታም ሆነለት ካልሆነ በሌላ የራሱ መጨረሻ ነው ፕሮሰሱ ማለት ነው። ስለዚህ ይቅርታ ቢጠይቅ መብቱ ነው። ተመልሻለሁ ብሎ እንደዚሁ አላል። ባለፈው አሁን ኢትዮጵያ ውስጥ ብዙ ነገሮችን እያበላሽ ያለው አንድ ነገር አለ። ሰዎች ለሰሩት ነገር ተጠያቂ ከመሆን ይልቅ ምንድን ነው የሚደረገው? ተመልሻለሁ በቃ አለቅ ይባል እና በፓርቲዎች ውስጥም ይሄ ልምድ መጥፋት አለበት። ተጠያቂነት እንትን ማለት አለበት። ሰዎች መጠየቅ አለባቸው፣ ለሚናገሩት ለሚያደርጉት ነገር መጠየቅ አለባቸው። ነገር ግን ይሄ ነገር ተግባራዊ ስለማይደረግ ብዙ ጊዜ ሰዎች የፈለጉትን ያህል ይጨፍሩና ይጫወቱና እንደፈለጉ አድርገው ተመልሰው ደግሞ ተመልሻለሁ እኮ ብሎ በመስኮት ይገባሉ። በመስኮት ገብቶ እንደገና ያንቦጫርቃሉ። ያ ልምምድ መቅረት አለበት፣ የሆነ ቦታ ላይ መቆም አለበት አይደል? ሶ እሱ አሁን ተመልሻለሁ በሚል ብቻ አይደለም እዚያ ጋር የሚያቆመው የዳንኤል ክብረት ማለት ነው። አሁን እኛንን እኮ እንደው ክብር ሰተን በዚህ ጊዜ ሰተን የምንወያየው እንጂ ሌላ ሚዲያ እኮ አልተወያየበትም ብያለሁ። ይህ መጽሐፍ እኔ አላየሁም፣ አልገጠመኝም። ከቁም ነገር ወስዶ እንኳ የተወያየ የለም እኮ አይደል? መጽሐፍ ተመረቀ ብሎ እንኳ ኖቲስ የወሰደ አካልም አላየሁም። ማህበራዊ ሚዲያ ላይ ራሱ ይህን ያህል ክብደት የተሰጠው ማለት ነው። በጠቅላይ ሚኒስትር እንዲህ ተጋኖ የተነገረ በብዙ አሉ የተባለው ፍልስፍና የፍልስፍና ነን የሚሉ ሰዎች ፕላስማ ነን የሚሉ ሰዎች ተሰብስበው የተናገሩት ነገር አለ ታስታውሳል። ግን ማን ነው ዞር ብሎ ያየው? ይሄ ተብሎ ይሄን ያህል ክብደት መንግስት የሰጠው ማለት ነው። ሶ እንደዛ ብልም ችግር የለውም ብዬ አስባለሁ። ግን የራሱ ምላሹ ከሚመለከታቸው አካላት ይሰጠዋል ለማለት ፈልጌ ነው። መልካም ያዕቆብ። ነገር ግን ቅድም ካልከው አንጻር እኔ የተወሰነ መረጃም ስላገኘው ከመረጃም በተጨማሪ መጽሐፉ በውስጡ ከያዛቸውም ሁሉንም ጉዳዮች ባይሆን እንኳን የተወሰኑትን ስላገኘው በነዛ ዙሪያም በእርግጥ ዳንኤል ነው አይደለም ተመልሷል አልተመለሰም የሚለውን ሊያንጸባርቁ የሚችሉ በርካታ ቁም ነገሮች አሉ። መጨረሻ ላይ በእርግጥ እሱ ራሱ አስቀምጠዋል መውጫ መንገድ ብሎ አንድ ሶስት የሚጠጉ ጉዳዮችን አስቀምጠዋል። እነዚህ ምናቸው የሚለውን እመጣለሁ። ነገር ግን ከዛ በፊት ዳንኤል አልተመለሰም። ቅድም እንደ ጥያቄ ሳቀርብልህም በእርግጥ ተመልሷል፣ ከተመለሰ እንቀበለዋለን፣ ሶሪ ካለ እንተዋለን፣ ወይንም ሌላውም ተጎጂ ቪክቲም የሆነ አካልም ይተዋል በሚል እሳቤም አይደለም። አልተመለሰም። ልመለስም የሚችል ፍጥረት አይደለም። ዳንኤል ልመለስ የሚችል ፍጥረት አይደለም። ቅድም አንተ የጠቀስከው አሜሪካ ቪዛ ከልክላ፣ ሌሎችም አውሮፓ የመሳሰሉ አህጉራትና ሀገራትም በአስቸኳይ መግለጫ አውጥተው እንደዚህ አይነት ጥፋት የሚያውጁ እልቂት የሚያውጁ ባለስልጣናትም ግለሰቦችም ኢትዮጵያም ውስጥ ሌላውም ዓለም ላይ ቦታ ሊኖራቸው አይገባም። ሰዎች አንደኛው የመጀመሪያው ዳንኤል ክብረት ነው። ስለዚህ ዳንኤል ክብረት ተመለሰን ተብሎ ትተዋል ተብሎ እንዲህ በቀላሉ ማንም አክሰፕት ሊያደርገው የሚችለው ሰው አይደለም። እሱን በኋላ ይመጣበታለሁ። ምን አይነት ጥፋቶችን ሰርተዋል፣ ምን አይነት ግፎችን ሰርተዋል፣ ይሄን በኋላ ይመጣበታለሁ። ከዛ በፊት ግን በመጽሐፉ ውስጥ ከተካተቱ እውነት ዳንኤል እንደዚህ አይነት ነገር የመጽሐፍ ልምድ አለው ነበረው ወይ? እንደዚህ አይነት እውቀትስ ክህሎትስ አለው ወይ? ሀገሪቷንና ህዝቡን በዚህ ደረጃ የመረዳት አቅም አለው ወይ? አቅም ብኖረው ነበረው ቢባል እንኳን እንደዚህ አውጥቶ ደፍሮ የመናገር መልካም የሆኑ መንገዶችን የማሳየት ልምድ ነበረው የሚለውን ማየት አስፈላጊ ነው ብዬ ነው የማስበው። ቅድም አንተም እንዳልከው መጽሐፉ ውስጥ የተጠቀሱ በርካታ ቁም ነገሮች አሉ። በርካታ ቁም ነገሮች እንደ ሀገር ዛሬ የምንከራከርባቸው፣ የምንጋጭባቸው፣ የምንነታረክባቸው በርካታ እውነቶች አሉ። መጽሐፉ ውስጥ የለም ማለት አይደለም፣ መጽሐፉ ውስጥ አሉ። ይህን እኔም እዚህ መጥቀስም እዚህ ማንሳትም የሚችላቸው ነገሮች ናቸው። ነገር ግን ከዛ በፊት ወደዛ ከመጓዘ በፊት መግቢያ ላይ ገጽ 13 ላይ እንዲህ ይላል፣ ለአንድ ወገን ዓላማ የተቀረጹ ልዩነቶችና ብዝሃነትን ያልተቀበለ ማቀራረብና ማግባባት ዓላማው ያልሆነ ህብረብሔራዊ አንድነትን የማይፈጥር ትርክት ባለፉት ዘመናት ኢትዮጵያ ውስጥ
ብዙ ኢትዮጵያን ብዙ ፈትኖታል ይላል። እንግዲህ ኢትዮጵያ ውስጥ ለአንድ ወገን አላማ ብቻ የተቀረጸ ልዩነትን ብዝሃነትን ያልተቀበለ ማቀራረብና ማግባባት አላማው ያላደረገ ህብረብራዊ አንድነትን የማይፈጥር ትርክት ባለፉት ዘመናት ኢትዮጵያን አውቋታል ፈትኖታል ሲባል እንዴት አወቀው? ዳንኤል ክብረት ከራሱ ከግል ስብዕናው ከመጣበት መንገድ አንጻር እንዴት አወቀው ነው? ባለፉት ዘመናት ስል የትኛው ዘመን ነው? የንጉሱ ዘመን ነው? የደርግ ዘመን ነው? የኢህአደግ ዘመን ነው? ባለፉት ዘመናት ብሎ በጥቅሉን ያስቀመጠው እንግዲህ ባለፉት ዘመናት ተብሎ በዳንኤል ክብረት ሊወቀስ ሊተች የሚችል አገዛዝ መንግስት ስርዓት የትኛው ነው የሚለውን ሁላችንም እናውቃለን። ዳንኤል ክብረት ምላሱ ቢቆረጥ አንገቱ ቢቀላ የበግጥ ማናወረው ቃላት ማንጠቀመው ቃላት ቢሆን እንኳን እንደዚህ አይነት ነገር ደፍሮ መናገር የሚችል ሰው አይደለም። ከንጉሳዊ አገዛዝ ስርዓቱ ጋር ከንጉሳዊ አስተዳደር ስርዓቱ ጋር ያለው ወዳጅነቱ ቅርበቱ በንጉሳዊ ስርዓት ውስጥ የተፈጠሩ ምንም ጥፋቶች ይኖሩ እነዛን ጥፋቶች አንስቶ መውራት፣ መሞገት፣ መተቸት ዛሬ ላይ ቆሞ ሶሪ ማለትም የሚችል ሶሪ ባይልም እንኳን አክሰፕት አድርገን ቪክቲም ነን የሚሉትን መካስ ባንችል እንኳን ጉዳታቸውን ተቀብለን እንጓዝ የሚል አይነት ተፈጥሮ ያለው ሰው አይደለም ዳንኤል። ይህን እናውቀዋለን። ያለፉት ዘመናት ስል የኢህአዴግን ብቻ ነው እዚህ ውስጥ የተካተተው። እንደ ዳንኤል ካየ ነው የተካተተው የኢህአዴግ ብቻ ነው። ግን መጽሐፉ የተጻፈው በዳንኤል ክብረት አይደለምና እዚህ ውስጥ ያለፉት ዘመናት ኢትዮጵያ ውስጥ በርካታ የማያቀራርቡ አንድነት ጸር የሆኑ ትርክቶች ነበሩ፣ ሀገሪቷንም ፈትነዋታል ሲባል ይሄ የብልጽግና ትርክ ነው። ብልጽግና ራሱ የፈጠረው ራሱ ያዘጋጀው ራሱ የገነባው ትርክት ነው። ይሄ አንደኛው መታወቅ አለበት። ይሄ ዳንኤል ክብረት ሀሳብ አይደለም። መጽሐፉ ብዙ ሚሊዮን ብሮች ወጥቶ ታተሟል፣ ተመርቋል። ነገር ግን በእርግጥ የዳንኤል ክብረት መጽሐፍ ነው የሚለውን ስናይ ከራሱ ከግል ባህሪው አንድ ቅድም የገለጽኩት ነገር አለ። ከዛ ወጣ ብለን እስካሁን ከሰራቸው ስራዎች እስካሁን የምንጽፈው መጽሐፍ የሰፈር እንቶ ፈንቶ እንጂ እንደዚህ አይነት መጽሐፍ አይደለም። መጽሐፉን እኮ እናውቀዋለን። ምን አይነት መጽሐፎችን ነው የምጽፈው? በውስጣቸው ምን አይነት ቁም ነገሮች አሉ? እንደዚህ አይነት ኢንቴግሪቲ የሆነ የሀገሪቷን ችግር መፍታት የሚችል ዓለም አቀፍ ተቀባይነት ሊኖረው የሚችል አይነት መጽሐፍ ማሳተም የሚችልበት ልምድ ያልነበረው ሰው ነው። 30-40 ገጽ እያደረገ ከበዛ 100 ገጽ እያደረገ ተረቶችን ስጽፍ 34 ድረስ የደከመ የለፋ ሰው ነው። እነዚያ 34 መጽሐፍ ጽፏል የሚባሉት ሁሉም ተረት ናቸው። የሰፈር ተረት፣ የሰፈር ወሬ፣ የቡና ቤት፣ የጠጅ ቤት፣ የአረቄ ቤት፣ የመሸታ ቤት ወሬዎችን እየሰበሰበ መጽሐፍ እየጻፈ 34 መጽሐፍ ጽፏል ተብሎ የሚነገርለት የሚወራለት ግለሰብ ነው። ይህን ሁላችንም እናውቀዋለን። ስለዚህ የመጀመሪያው ያለፉት ዘመናት ለኢትዮጵያ መልካም አልነበሩም፣ ጥሩ አልነበሩም፣ ኢትዮጵያን ፈትኗታል፣ የማያቀራርቡ ትርክቶች ነበሩ ስል የግል ስብዕናው አንደኛውን ለመተቸት ለመውቀስ የማይፈቅድና በዛ የተገነባ ባይሆንም በሌላ ጎኑ ስንመለከት ስናይ እንደዚህ አይነት ነገሮችን መጻፍ የሚችልበት ልምድ የለው። ካለፉት ህይወት ታሪኩ ስናይ ስንመለከት ንግግር አድርጓል። አንተ እንዳልከው ንግግር አድርጓል። ግን ንግግር የሚያደርግበት ቦታ ይወስናል። ሁሉም ቦታ የሚያደርገው ንግግር እንደዚህ አይነት መጽሐፍ ሊወጣው የሚችል እንደዚህ አይነት ሀሳብ ማንጸባረቅ የሚችል ንግግር አይደለም። እኔ ስከታተል ነበር፣ አሁንም ቪዲዮዎችን አይቻለሁ። የተለያዩ ቀደም ብሎ እሱ ስናገራቸው በርካታ ንግግሮቹ ሃይማኖት ተቋማት ውስጥ የሚያደርጋቸው ንግግሮች ናቸው። ነገር ግን ፖለቲካዊ የሆነ ይዘት የላቸው ማለት አይደለም። ፖለቲካዊ ይዘት የላቸው ማለት አይደለም። በተለይ ከ2005 ጀምሮ እስከ 2010 ድረስ ባሉት ከዛም በፊት በነበሩ ንግግሮቹ፣ ጽሁፎቹ የሚታወቀው ኢህአዴግን ግን ሲተች በምን አይነት መንገድ ነው? እንደዚህ አይነት ኦርጋናይዝድ በሆነ መንገድ ፖለቲካውን እየተነተነ እየዘረዘረ ሀገሪቷ ውስጥ ያሉ መሰረታዊ ችግሮችን ህዝብም ዓለምም የሚያውቃቸውን እያጋለጠ እያወጣ ንግግር ሲያደርግ የነበረው መድረክ ሲጋበዝ የነበረው አልነበረም። አንዳንድ የሰፈር ፕሮግራሞች ላይ እነዚህ በየሰፈሩ በየመንደሩ የሚደረጉ የቸርች ፕሮግራሞች አሉ፣ የስነ ጽሁፍ ፕሮግራሞች አሉ፣ ተመሳሳይ ነገሮች አሉ እና እነዚህ አይነት ፕሮግራሞች ላይ እየተጋበዘ ተራ ጋር የሚያጋጭ የሀመት ወሬ ሲነዛ የሚታወቅ ግለሰብ ነው።
ስለዚህ ከዚህ ማንጻር ስንነሳ ስንነሳ ምን መለከት ዳንኤል ክብረት ዛሬ ላይ ማለት እንደዚህ ራሱን በእውቀት አደርጅቶ ሀገሪቷንም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አይቶ ፖለቲከኞችን ምሁራንን ታገዮችን በኢትዮጵያዊነት ወይንም በኢትዮጵያ ጉዳይ ያገባናል ብሎ የሚያስቡትን ኃይሎች አግኝቶ የጻፈው መጽሐፍ አይደለም። ይሄን ማድረግ የሚችልበት ልምድ የለውም። ምክንያቱም ቀደም ያልኩ የሱ መጽሐፎች ሁሉ ተረት ናቸው። የሰፈር ተረት በዚህ ወጥቶ በዚህ ጋር ጃውሳን እኮ እንዴት ታርኮ እንደነበር ሁላችንም እናውቃለን። ሶሻል ሚዲያ ላይ ህወሓትን እንዴት ጃውሳን ብሎ ጃውሳ ስለ እሱ በሚጠቅሰው በሚናገረው መንገድ ነው። ሌላው ጃውሳ ብሎ የሚጠራው የአማራ ፋኖን ነው። ፋኖን እንዴት ብሎ በተረት ሲገልጽ ነው እንደነበር አሁንም እየገለጸ እንዳለ እናውቃለን። ህወሓትንም እንደዛው ኦሮሞ ነጻነት ሰራዊት ወይንም ኦነግንም እንደዛው ነው የሚገልጸው። ተረት የሚቀነው ሰው ነው። ተረት አሉባልታ፣ የሰፈር ወሬ፣ የቡና ቤት ወሬ፣ የጠጅ የአረቄ ቤት ወሬ የሚቀነው ሰው ነው። ስለዚህ ከስብን ነው ስንነሳ እንደዚህ አይነት መጽሐፍ የሚችልበት እንደዚህ አይነት እውነቶችን መውጣት የሚችልበት አቅም የሌለው ሰው ነው። ይሄ አንደኛው መታወቅ አለበት። ሌላው ወደ ቁም ነገሮቹ ለመምጣት አሁንም ኢትዮጵያ ውስጥ ስልጣኔዎች አሉ። በታሪክ አጋጣሚ ብዙ ስልጣኔዎች ነበሩ ይላል። ከነዚህም ሶስት የሚያህሉትን ጠቅሶ ህብረ ብሔራዊነት አላቸው ይላል። ስልጣኔዎቹ ኢትዮጵያ ያለፈቻቸው የስልጣኔ መንገዶች፣ አንድ ህብረ ብሔራዊነት የነበራቸው፣ ሁለት መሳሳብና መስተጋብር የነበራቸው፣ ሶስት ተጨማሪ ሀብት ፍለጋ ወይንም ግዛታቸውን ለማስፋት ያደረጓቸው የስልጣኔ መገለጫ ምን መልኩ እንደተረጎሙ በምን ሳይንስ እንዳስደገፈው ሀገሪቱ ውስጥ ከተፈጠሩ ታሪኮች የትኛውን መዞ እዚህ ውስጥ እንዳመጣ እንዳካተተ አላውቅም። ኢትዮጵያ በታሪኩ አሁን ባለችው ኢትዮጵያ ላይ ሆነን ያለፈችውን ኢትዮጵያን ስንመለከት ማለት በኢትዮጵያዊ ደረጃ ስልጣኔ ነበረን ብለን እንደ ኢትዮጵያዊ የጋራ ስልጣኔ አካል ነን ብለን ማሰብ የምንችለው ስልጣኔ ኢትዮጵያ ውስጥ የለም። ምናልባት እነሱ ወደ ሰሜን አካባቢ እነ ዳንኤል ክብረት የሚዘክሩት የሚዘምሩት አንዳንድ የስልጣኔ ማሳያዎች ናቸው ብለው የሚናገሯቸው ዛሬ ያለው ኢትዮጵያ ከመገንባቱ በፊት የሆነ አካባቢ የነበረ የኢትዮጵያ ነው አይደለም እስካሁን ድረስ ክርክር ያለባቸው አካባቢዎች ናቸው ተብሎ በሚገመቱ ጉዳዮች የኢትዮጵያ ስልጣኔ አካል ነው ብሎ ሲናገር ይገርመኛል። ነገር ግን ሌላው አካባቢ ስልጣኔ ነበር አልነበርም የምለው ከየአካባቢው ነባራዊ ሁኔታ፣ ወቅታዊ ሁኔታ፣ ታሪካዊ ሁኔታ በመነሳት አለ ማለት እንችላለን። ይህን ግን ዳንኤል ያውቀዋል ወይ ስልጣኔ ነበር የምለውን ዳንኤል ክብረት ለወላይታ ስልጣኔ እውቅና ይሰጣል? ለኮንሶ ስልጣኔ እውቅና ይሰጣል? ለሌሎች ኢትዮጵያ ብሔሮችና ብሔረሰቦች ስልጣኔ እውቅና ይሰጣሉ የሚለው በቅጡ መመልከት ማየት ያስፈልጋል ብዬ ነው የማስበው። ስለዚህ አሁንም እዚህ ጋር ስንመጣም ዳንኤል ክብረት እንደዚህ ታች ወርዶ የወላይታ ስልጣኔ የኢትዮጵያ ስልጣኔ አካል ነው ብሎ መናገር የሚችልበት ምንም አይነት ሞራል የለው። ምክንያቱም ሶሻል ሚዲያ ላይ የወላይታ ነገስታትን የወላይታ ገዢዎችን እንዴት ሲሰድባቸው እንደነበረ እኔ ያውቃለሁ። በቅርበት እነ ሞቶሎሜን እነ ከውጦናን እነ ዳሞቴን እንዴት ሲሰድባቸው እንዴት ሲያንቋሻቸው እንዴት ከፍ ዝቅ ሲያደርጋቸው እንደነበር ስለማውቁ ዳንኤል ክብረት በምንም ታምር እንዴትም ሆኖ ቢቀየር አይደለም ለታሪክ ይቅርና ለሰው ልጅ ክብር ያለው ሰው አይደለም። ስልጣኔ ነበረን የጋራ ስልጣኔ ነው ምናምን ብሎ እዚህ ጋር ሶስት መገለጫዎችን የሚያወረው ግለሰብ እነዚህ ነገሮች ሁሉ በእርግጥ አውቁ አይደለም። ወደ በኋላ እመጣለሁ፣ የማነው እንዴት ነው የሚለውን ነገር። ይሄ ሁሉ በእርግጥ በሱ እምነት ተይዞ ራሱ የመጽሐፍ አካል መሆን አለበት። ከዚህ በኋላ ራሴን በቃ አይቻሉ ገምግም ያለው ፈትሻለሁ፣ መለወጥ መቀየር አለብኝ፣ መስተካከል አለብኝ፣ ለሀገርና ለሕዝብ የሚጠቅም ነገር ይዤ መምጣት መቻል አለብኝ፣ አንድነትን ማጠናከር የሚችል ጉዳዮች ላይ ትኩረት ማድረግ አለብኝ ብሎ ያመጣው ጉዳይ አይደለም። የሚገርመው ከዚህ በኋላ የምጠቅሳቸው ነገሮች በሁሉም ስልጣኔዎች እንኮራለን ይላል። በሁሉም ስልጣኔዎች እንኮራለን፣ በሁሉም ስልጣኔዎች ስም በተሰሩ በደሎችና ግፎች እናፍራለን ይላል። እንግዲህ እዚህ ጋር የማመጣው አንድ ቁም ነገር አለ። ከዚህ በተጨማሪ ሁሉም ያመጡት ውጤት ውጤታችን ነው። ሁሉም ያመጡት ውጤት ውጤታችን ነው። ሁሉም የሰሩት ስህተት ስህተታችን ነው ይላል። አሁን እንግዲህ የቅርቡን እናንሳ ከተባለ ዳንኤል ክብረት የሩቅ ዘመን ታሪኩን እዚህ ጋር ከሚለፈልፍ እዚህ ጋር ከሚዘረዝር ትግራይ ህዝብ ላይ ያወጀውን ጦርነትና ያወጀውን እልቂት
ማስተዋወስ ከቻለ በቂ ነው ለሱ። እንደዚህ አይነት ምን ነገር በእናገር ሞራት የሚችል ሰው ነው ሞራል ያለው ሰው ነው ከተባለ ይቅርቡን እናውራኛ። እንደሱ ወደ ታሪክ አንሄድም። የምኒልክ ዘመን፣ የኃይለሥላሴ ዘመን፣ የመንግስቱ ዘመን፣ የኢህአዴግ ዘመን አንሄድም። እሱ የብልጽግና ካድሬ ሆኖ ከመጣበት ጀምሮ ያለውን የአምስት ዓመቱን የአራት ዓመቱን ታሪክ ማየቱ መመልከቱ ብቻ በቂ ነው። ይሄን የጋራ ታሪካችን ነው ብሎ ይወስዳል ወይ? ለምሳሌ ብዙ ነገሩ ቢቀር ትግራይ ህዝብ ከምድረ ገጽ መጥፋት አለበት ብሎ አዋጅ ሲያወጣ ሲያውጅ በየመድረኩ ዞሮ በየቤተ ክርስቲያናቱ ዞሮ ሲያስተምር ባለፉት አራት ዓመታት የሰራውን ስራ ጥፋቴ ነው ብሎ ያምናል? መጀመሪያ ስህተቴ ነው የኔ የተበላሸ አካሄድ ውጤት ነው ብሎ ያምናል? ይህን ማመን አይችልም። አመነም አላመነም ግን ወንጀለኛ ነው፣ ከተጠያቂነት መዳን የሚችል ሰው አይደለም። አንደኛው ሀቅ ይሄ እውነት ነው። ከተጠያቂነት ከወንጀል ለዛውም ከዓለም አቀፍ ወንጀል እንደዚህ ዝም ብሎ ተራ ወንጀል አይደለም። በሀገር ውስጥ ፍርድ ቤቶች መጠየቅ የሚገባው ግለሰብ አይደለም፣ በዓለም አቀፍ ፍርድ ቤቶች መጠየቅ የሚገባው ወንጀለኛ ነው። ስለዚህ ባለፉት ዓመታት ባለፉት ዘመናት የተሰሩ ወይንም የነበሩ ያሉ ስልጣኔዎች ስልጣኔዎቻችን ናቸው፣ የተሰሩ ስህተቶችም ስህተቶቻችን ናቸው፣ የጋራ ናቸው የሚል ድምዳሜ ይዞ መጥቷል። የጋራ ስህተት አልሰራንም እኛ እዚህ ጋር የጋራ ስህተት አለ ብለን ከዳንኤል ክብረት ጋር አብረን መዘርዘር አብረን መጠቀስ አብረን መሰለፍ የምንችልበት ምንም አይነት ስህተት ጥፋት አልሰራንም እንደ ኢትዮጵያ እንደዚህ ጋር። ስለዚህ እዚህ ጋር ሌላውና እጅግ በጣም ማለት ትኩረት ሊሰጠው የሚገባው ሌላውንም የወንጀሉ አካል የወንጀሉ ተሳታፊ ወደ ማድረግ እርምጃ ውስጥ ነው የገባው። ይህን ለምን ያደርጋል? ይሄ የእሱ ስራ ብቻ ነው ወይ? ዳንኤል በእርግጥ ሁሉም ነገር ሀገሪቷ የመጣችባቸው መንገዶች ጥፋት ያለባቸው ናቸው፣ ጉዳት ያለባቸው ናቸው፣ በደል ያለባቸው ናቸው። ታሪኩ፣ ቋንቋ፣ ባህሉ፣ ወጉ፣ እሴቱ መገለጫ የሆኑ ሰንደቅ ዓላማው ጭምር ለኢትዮጵያውያን ዛሬም ድረስ የመገዳደያ ጦርነት ምንጭ መሆናቸውን ተገንዝበው አውቆ ነው የሚለው በፍጹም በዳንኤል ክብረት በኩል ምላሽ ሊሰጠው የማይችለው ሀቅ ነው። ይህን ሊያደርገው አይችልም። ስለዚህ ይህን የማያውቅ ግለሰብ ይሄ የማይገባው ግለሰብ ዛሬ ላይ ወጥቶ ስህተቶች አንድ ግለሰብ የሰራው ስህተት የስህተቶቻችን አካል ናቸው፣ እኛም ስህተኞች ነን፣ አንድ ግለሰብ የሰራው መልካም ነገር የእኛ መልካም ስራዎች ውጤቶቻችን ናቸው፣ ውጤቱ የእኛም ነው የሚል ንግግር አምጥቷል። እኔ ከዚህ ግለሰብ ጋር መዘርዘር መጠቀስ የምችልበት ምንም አይነት ዓለም አቀፍ ወንጀል የሰራው ሰው አይደለሁ። ሌላውም እንደዛው፣ ሌላውም ዜጋ። ስለዚህ ይሄም ራሳቸውን ከተጠያቂነት ለማዳን አሁን የተፈጠሩ አሁን የተሰሩ ስህተቶችን የተሰሩ የስህተቶቻችን አካል ናቸው፣ በውጤቱ መኩራት እንደምንችል ሁሉ በወንጀሎችም አብረን መሳተፍ አለብን፣ አብረን መጠቀስ አለብን፣ አብረን መታሰብ አብረን መነሳት አለብን ከሚል እሳቤ የመጣ ጉድ ነው። ይሄ ብልጽግና የራሱ ቀርጾ አዘጋጅቶ ያመጣው ጉድ ነው። ሌላው የፖለቲካ ተቃርኖ ትርክቶች ይላል። የፖለቲካ ተቃርኖ ትርክቶች በሚለው ላይ እንግዲህ የፖለቲካ ተቃርኖ የፈጠሩ ትርክቶች ምንድን ናቸው፣ የትኞቹ ናቸው፣ ምን አይነት ትርክቶች ናቸው የሚለውን ሲገልጽ እንግዲህ ሶስት ነገሮችን ጠቅሷል። ነፍጠኝነት፣ ትምክህተኝነት፣ ጠባብነት ብሏል። አሁን እንግዲህ ነፍጠኝነቱ፣ ትምክህተኝነቱ፣ ጠባብነቱ በኢትዮጵያ ፖለቲካ ውስጥ የለም ማለት አይደለም፣ እንደ ሀገር ሊኖር ይችላል። ትምክህተኝነትም አለ፣ ጠባብነትም አለ፣ ነፍጠኝነትም አለ። ነገር ግን እውነት ዳንኤል ክብረት እነዚህን ነገሮች መረዳት የሚችልበት መገናዘብ የሚችልበት ይህ ጭንቅላት አእምሮ አለው ወይ? እነዚህን ነገሮች መለየት የሚችልበት ለይቶም በዚህ ደረጃ አደራጅቶ መጽሐፍ አድርጎ አምጥቶ ትውልዱን ማቅናት ማስተማር የሚችልበት አእምሮ አለው ወይ? እሱ ማን ነበር? እሱ ምን ነበር? የረዥም ዓመታቱ የሀያ የሰላሳና የመቶ ዓመታቱን ታሪክ ብቻ ሳይሆን የአራት የአምስት ዓመታቱን ታሪክ እሱን ብናይ ብንመለከት ማን ነበር ራሱ ምን ነበር ራሱ የሚለውን ያሳየናል። ስለዚህ የፖለቲካ ተቃርኖ ብሎ ራሱ የፈጠራቸውን የፖለቲካ ተቃርኖችን ትምክህተኝነቱን፣ ጠባብነቱን፣ ነፍጠኝነቱን ራሱ የፈጠረውን የኢትዮጵያ ሕዝብ ችግር አካል ናቸው። በአጠቃላይ የሁሉንም ሕዝብ እኮ ነው፣ ጥቂት ግለሰቦችን ብቻ አይደለም። ለይቶ አልሰጠም፣ ጎራ አልከፈለም። በአጠቃላይ የሀገሪቷ ችግር አካል ናቸው ብሎ ነው የጠቀሰው።
የትኛው ክልል ነው? የትኛው ብሔር ነው? የትኛው አካባቢ በነፍጠኝነት የሚጠቀሰው የሚወቀሰው የሚተቸው? በትምክተኝነት የሚጠቀሰው የሚተቸው የሚወቀሰው የትኛው ነው? በጠባብነት የሚጠቀሰው የሚተቸው የሚወቀሰው የትኛው ነው ብሎ ጎራ ከፍሎ ባለቤት እሱ የፈጠረውን ችግር ለራሱ ለባለቤቱ ሰጥቶ እውነት ዳንኤል ክብረት ተመልሷል ማለት እንችላለን። ይሄ ሊያስብል ይችላል። ደፋር ነው አውቃለሁ። ድፍረቱን እዚህ ጋር ቢገልጽ፣ እዚህ ጋር ቢያወጣው፣ እዚህ ጋር ቢያፈነዳው በእርግጥ ዳንኤል ክብረት እየተስተካከለ ነው እየተመለሰ ነው ሊያስብለን ይችላል። አሁንም በደፍነው ያስቀመጠው ይሄ የሀገር ታሪክ አይደለም። ትምክተኝነቱ፣ ጠባብነቱ፣ ነፍጠኝነቱ የሁሉም ኢትዮጵያውያን መገለጫ አይደለም ወይንም የተቃርኖ መንስኤ አይደለም። ለሁሉም ሁሉም አካባቢ ዛሬ ላይ ሁሉም አካባቢ የለም። ያሉባቸው አካባቢዎች አሉ፣ በዚህ መገለጥ በዚህ መታወቅ አካባቢዎች አሉ፣ ፖለቲከኞች አሉ፣ ወይ ታጋዮችም ሊሆኑ ይችላሉ፣ አናውቅም። እሱ በሚገልጸው መንገድ እንመልከት ከተባለ አትሰጠም ለማንም። ስለዚህ ምንም እዚህ ውስጥ መካተት የማይገባው እዚህ ውስጥ መጠቀስ የማይገባውም ጭምር ትምክተኛ ነው እየተባለ ነው፣ ጠባብ ነው እየተባለ ነው፣ ነፍጠኛ ነው እየተባለ ነው። ለምን ባልሰራው ባላጠፋው ባላደረገው ለምን በዚህ ደረጃ እንደ ሀገር እንደ ሕዝብ ጀነራላይዝ ይደረጋል? ይሄ ከስድቡ አይተናነስም። ከዚህ በፊትም ብሔሮችን፣ ብሔረሰቦችን፣ ሕዝቦችን በቋንቋቸው፣ በማንነታቸው፣ በባህላቸው እያነሳ ከፍ ዝቅ ሲያደርጋቸው ነበር እናውቃለን። ሲያብጠለጥላቸው ሲያዋርዳቸው ነበር እናውቃለን። አሁንም በጅምላ ሁሉንም ጠባብ ናቸው፣ ትምክተኛ ናቸው፣ ነፍጠኛ ናቸው ስል ከዛ ስድብ የባሰ ሸክም ህዝብ ጫንቃ ላይ እያሸከመ ነው፣ እየጫነ ነው። ይህ መታወቅ አለበት። ግለሰቡ ስጽፍ ዝም ብሎ አይደለም። አንድ የሆነ ተቀባይነት ኖሮም አልኖሮም ምናልባት ወደ እንግሊዝኛ ተተርጉሞ መጽሐፍ ከሆነ አላውቅም፣ ባይተረጎምም አስተርጉሞ ሊጠቀሙ የሚችሉ የውጭ ሀገር ተቋማት፣ ግለሰቦች፣ ቡድኖች ካሉ የሀገሪቷን ኢሜጅ በዚህ ነው የሚገልጹት። ካላወቁ ካልተረዱ በዚህ ነው የሚገልጹት። የሀገሪቷ ችግር ነፍጠኝነት ነው፣ የሀገሪቷ ችግር ትምክተኝነት ነው፣ የሀገሪቷ ችግር ጠባብነት ነው ብለው ይተረጉማሉ። ይህን ማን ይቀበለዋል? ባለቤቱ ማን ነው? ባለቤቱ ማን ነው? ይህ መታወቅ አለበት። ባልታወቀበት በዚህ መልኩ የአንዱን ችግር የሁሉም ኢትዮጵያዊ ችግር፣ የአንዱን ጥፋት የሁሉም ኢትዮጵያዊ ጥፋት አድርጎ ይዞ ሲመጣ አሁንም ህዝብ ላይ እንደ ህዝብ ሌላ በደል ሌላ አደጋ እያደረሰ እያለ መሆኑ መታወቅ አለበት ነው የሚለው። ስለዚህ ይህም የመጣበት መንገድ አለ። ይህም በኋላ መጣበት አለው። በእርግጥ ነገሮችን የመለየት አቅም የለውም፣ ፍጥረትም የለውም፣ አእምሮም የለውም፣ የትምህርት ዝግጅትም እውቀትም ብቃትም የለውም። ዳንኤል ክብረት እሱ ነው እየለያቸው እነዚህ ነገሮች፣ ትምክተኝነቱ፣ ነፍጠኝነቱ፣ ጠባብነቱ የሀገሪቷ ችግር መሆናቸውን እሱ ነው እየለየው አይደለም። እንመጣበታለን በዚህም ዙሪያ። ሌላው እንግዲህ ከታሪክ አጻጻፍና አተራረክ አንጻር በዚህ መጽሐፍ ገጽ 124 ላይ ትርክትን እንግዲህ ገልጿል። ትርክትን ገልጿል። ትርክትን ሲገልጽ እንግዲህ የአንድ ማህበረሰብ ወይም ህዝብ የወል ማንነት ለመግለጽ የሚያገለግል በቅደም ተከተል የተሰናዱና ለማህበረሰቡ ወግና ምግባር በሰው ተቀባይነት ያገኙ ታሪካዊና ነባራዊ ክስተቶች ቁሳዊና ቁሳዊ ትሩፋቶችና እሴቶች ናቸው ይላል። ትርክት የሚለውን እንግዲህ እነዚህ ናቸው ይላል። እንዴት እንዳያቸው አላቅም፣ እንዴት እንደተረጉማቸው አላቅም። ቢያንስ ትርክት ለምለው በእንግሊዝኛ ናሬቲቭ ነው የሚባለው። ናሬቲቭ ለምለው የእንግሊዝኛው ቃል አቻ ቃል ከሆነ ዓለም አቀፍ ትርጓሜው ዓለም አቀፍ ደፍኒሽኑም በተመሳሳይ መልኩ ዓለም አቀፍ ተቋማትም ግለሰቦችም ለዚህ ትርጓሜና ትንተና የሰጡ አካላትም ትርክት ለሚባለው ነገር የሰጡት ምን ምን አይነት ተግባራት ናቸው? ምን ምን አይነት ሁኔታዎች ናቸው? በውስጡ ምን አይነት ነገሮችን ሲይዝ ትርክት ሊባል ይችላል የሚለውም በግልጽ አላስቀመጠም። ይህም አንደኛው እጅግ በጣም የሚገርም ነገር ነው እና ሁሉም ነገር በዛው መልኩ ነው የተገለጸው። ሌላው የትርክት ግንባታ ብሎ እንዴት ይገነባል የሚለው ማህበራዊ ልማዶች፣ ታሪካዊ ክስተቶች፣ ተሞክሮች በተለያዩ መንገድ ለትውልድ ሲተላለፉ በትውልድ አእምሮ ሲተረኩ ሲጨበጡና ማስረጽ ሲቻል ለዚህም የተለያዩ መገናኛ ብዙሃንን ሚዲያ
መጠቀም ሲቻል ታሪክ በዚያ መልኩ ትርክት በዚያ መልኩ ይገነባል ይላል። ሌላው ታሪክና ትርክትን ልዩነቱን አልጠቀሰም እንግዲህ ትርክቶች ከዚህ በፊት ተፈጽሞ ይሆናል በሚል ከመታሰቡ ክስተቶች መነሻነት በዛሬው ህይወታችን ተስኖ ለማሳደር በቃል በጽሑፍ እና በትወና ወይንም በሌላ አመቺ መንገድ ከአንድ ወደ ሌላ ትውልድ የሚተላለፍ መልእክት ነው ይላል። እንግዲህ እዚህ ጋር ብዙ ነገሮችን ነካክቷል። እንዴት እንደነካካቸው አላቅም። ትርክት ናቸው የሚባሉት ዛሬ ምን አይነት ትርክት ሊገነቡ እንደፈለጉ አላቅም። የሚባሉ ነገሮች ሆኗል ተብሎ የሚታሰቡ የሚባሉ የሚጠቀሱ ነገሮችን በጽሑፍ በትወና በምናምን ወደ ትውልድ ማስተላለፍ ነው ይላል። ያልተፈጠረው እንግዲህ ከዚህ በፊት የሀገሪቷ ግጭት የሀገሪቷ ንትርክ መንስኤ ናቸው ተብሎ እስካሁን ድረስ ሁላችንም በዚህ ደረጃ ሴንሲቲቭ ሆነን የምናገራቸው አንዳንድ ነገሮች አሁን ዳንኤል ክብረት የገለጻቸው አይነት ነገሮች ናቸው። እሱ አሁን ያልነበረን ነገር እንጻፍ እያለን ያለው ያልነበረን ነገር ሰዎቹ እንዲህ የሚባል ነገር ነበር፣ እንዲህ ይሆን ነበር፣ እንዲህ ይባል ነበር የሚለውን ነገር ከሰዎች አፍ በተጨባጭ ያልተደረገውን ነገር ያልሆነውን ነገር እንጻፍ ነው። እንግዲህ ትርክቱ የማን ነው? ለምን ዓላማ ነው? የትርክቱ ባለቤትና ጌታ ማን ነው የሚለውን ወደ በኋላ መጥቶ ነገሮች አሉ። በስፋት ግን በዚህ አግባብ ነው ወይ የምጻፈው? ትርክት ከሌለ ነገር ነው የምጻፈው? በተጨባጭ መሬት ላይ ከማይታይ ከማይጨበጥ ከማይዳሰስ ነገር ነው የምጻፈው? በሱ አገላለጽ እንደዚህ ነው ተፈጽሞ ይሆናል ከሚል ወይንም በሚል ከሚታሰቡ ክስተቶች ይላል። ተፈጽሞ ይሆናል ትርክት እንደዚህ አይደለም። ትርክት እንዴት ይገነባል እናውቃለን። በእንግሊዝኛ ትርክት የምለው እንግዲህ ናሬቲቭ የምለውም አለ፣ ሌላው ሚት የምለውም አለ። ሚትም የምጻፍበት ትርክትም የምጻፍበት ወይንም ወደ ትውልድ እንዲገባ የሚደረግበት የራሱ የሆነ አግባብ አለው። አሁን እዚህ ጋር እያለ ያለው ትርክት ሳይሆን ሚት ነው። ተፈጽሞ ይሆናል የሚባለው ያልተፈጸመ ያልተረጋገጠ ኢትስ ሚት፣ ማንም ሊያየው ሊጨብጠው ሊዳስሰው የማይችለው በመረጃ በታሪክም አቅርቦ ሊረታው የማይችለው ኢትስ ሚት ሚት ነው የሚባለው። ትርክትም ሌላ የራሱ የሆነ ትርጓሜ አለው፣ የራሱ የሆነ መገለጫዎች አሉት። የሉ ማለት አይደለም ነው። የሆነ ጊዜ አንድ ግለሰብ እንደዚህ እንደዚህ ነበር፣ በዚህ ወጥቶ በዚህ ወርዶ ገበያ እየሄደ እየተመለሰ እንደዚህ ይሆን ነበር። ልክ እሱ የለመደው አይነት ተረቱ ማለት ነው፣ ተረት ነው እንጂ ትርክ ተብሎ በዚህ ዘመን ፕሮጀክት ተቀርጾ ተጽፎ ለትውልድ የሚተላለፍ ነገር ትርክት ሆኖ ሊገነባ አይገባም። ትርክት በዚህ መልኩ ሆኖ ነበር የሚለው እንኳን ተጨባጭ የሆነ መረጃ ማስረጃ ይፈልጋል። ተፈጽሞ ይሆናል የሚለው ፕሮባብል ምንም አይነት መረጃ የለው፣ ማስረጃ የለው። ሊሆን ይችላል፣ ሆኖ ይሆናል፣ አናውቅም እየተባለ ትርክት አይጻፍም። በዚያ መልኩ ትውልድ መገንባት፣ በዚያ መልኩ ትውልድ መቅረጽ ልክ ከዛሬ 130 ዓመት በፊት ከዛሬ 120 ዓመት በፊት የተገነቡ አይነት ትርክቶችን እነዛን ፍቆ ወይም እነዛን አፍቶ በተመሳሳይ መንገድ በተመሳሳይ ይዘት የብልጽግና አዲስ ትርክት መጽሐፍ ነው ሆኖ ነው፣ ሌላ ነገር የለም። በዚህ ከሄዱ ማለት ነው። ስለዚህ በዚህ መልኩ ሌላ ለራሳቸው ለብልጽግና አገዛዝ የሚመቸውን ይቅርታ ትርክት ለመገንባት እየተጓዙ መሆኑን ያሳያል። ሌላው የኢትዮጵያ ሀገረ መንግስት ግንባታና ትርክት ይላል። የኢትዮጵያ ሀገረ መንግስት ግንባታና ትርክት በምለው ኢትዮጵያ ውስጥ አሰባሳቢ ትርክት አልነበረም። የተቃድሞ ጽንፍ የረገጡ የፖለቲካ አመለካከቶች ውጤት የሆኑ ሁለት ትርክቶች ተገንብተዋል ይላል። ሁለት ትርክቶች፣ አንደኛው ትርክት አንድ አይነትነት ትርክት ይላል። ሁለተኛው ትርክት ፍጹም ልዩነት ወይንም ነጠላ ትርክት ይላል። ይሄ ኢትዮጵያ ውስጥ አለ የለም የሚለውን ሁላችንም እናውቀዋለን። በእርግጥ ሚዲያ የሚከታተሉ ኢትዮጵያ ውስጥ የሚንቀሳቀሱ ፖለቲከኞችን፣ ምሁራንን የሚያውቁ የሚከታተሉ ሰዎች ኢትዮጵያ ውስጥ ያሉ ሁለት ተቃድሞችን ያውቃሉ። አንድ አይነትነት የምለው ኢትዮጵያ ውስጥ አለ የለም የምለው ሁላችንም እናውቀዋለን። አለ የለም ማለት አይደለም፣ የለም ማለት አይደለም። ሀገረ መንግስት ግንባታው የተገነባው በዚህ መንገድ ነው፣ አንደኛው በዚህ መንገድ ነው።
በዚህ መንገድ ተገንብቶ በአጠቃላይ ዜጎችን በአንድ ቋንቋ ለማናገር አንድ አይነት ምግብ እንዲበሉ፣ አንድ አይነት ልብስ እንዲለብሱ፣ የፀጉር አቆራረጣቸው፣ የፂም አስተካከላቸው ሁሉ አንድ እንዲሆን ከፍተኛ ጥረት ተደርጓል። ብችሉ አሁን ላይ ዘመኑ እንደደረሰበት የቴክኖሎጂ ዘመን ቢሆን ኖሮ ቆዳም ጭምር አንዳንዶች ወደ ራሳቸው ለማስቀየር የሚያደርጉት ጥረቶች ሁሉ ነበሩ። የሉ ማለት አይደለም፣ ከአንድ አይነትነት ጋር በተያያዘ ይህ መሬት ላይ ያለ ሀቅ ነው። የለም ማለት አይደለም፣ ሁላችንም እናውቀዋለን። ነገር ግን ሁለተኛውን ሲገልጹ ፍጹም ልዩነት ወይንም ለጠና ተድርክት የተባለው ለምን ተጀመረ የሚለውን ዳንኤል ክብረት አያውቀውም። ካወቀም መግለጥ አይፈልግም፣ ስለዚህ ጉዳይ መናገር ማውራት አይፈልግም። መጀመሪያ አንድ አይነትነት የሚለው ትርክት ነበር፣ በሀገረ ግንባታ ወይም በሀገረ መንግስት ግንባታ ወቅት ነበር፣ እናውቀዋለን። ነገር ግን ከዚህ ትርክት በኋላ የመጣው ነጠላ ትርክት የሚባለው በእነሱ አገላለጽ ፍጹም ልዩነትን ማዕከል ያደረገ የሚባለው ነጠላ ትርክቱ የመጣው ለምን መጣ የሚለውን ዳንኤል ክብረትን ብንጠይቀው ጃውሳ ብሎ ነው የሚገልጸው። ከዚህ ያለፈ ሌላ ምንም ነገር ይናገራል ያወራል ብለን አንገምትም። ወይ በብልጽግና አጠራር ህወሓትን ስጠራው እንደነበረ ጁንታ ብሎ ነው የምጠራው። ነጠላ ትርክት ለምን ተፈጠረ? እንዴት ተፈጠረ? ማን ፈጠረው? ምክንያቱና መንስኤው ምንድን ነው ብሎ ዳንኤል ክብረትን የሚጠይቅ አካል ቢኖር ለዚህ ምላሽ መስጠት የሚችልበት ምንም አይነት ብቃትም ሞራልም የለው። ብኖረውም ደግሞ መመለስ የሚችልበት ፈቃድ የለውም። በራሱ ከራሱ ጋር እየተሟገተ ህይወቱን ዘመኑን የሚጨርሰው ነው። ስለዚህ ነጠላ ትርክት የተባለው የተፈጠረው በዚሁ እሱ የራሱ በገለጸው በመጀመሪያው ትርክት ምክንያት ነው። አንድ አይነትነት ከዛ ለማምለጥ ከዛ ለመውጣት ራሳቸውን ለመሆን የተነሱ ሰዎች የተነሱ ኃይሎች የፈጠሩት ትክክለኛ ሀቀኛ የሆነ ትርክት ነው። ግን ይህኛውን ትርክት ነጠላ ትርክቱን እያጠቃ ነው የመጣው። ሁለቱም መጥፋት አለባቸው፣ ሁለቱም መወገድ አለባቸው እያለ ነው የመጣው። ዛሬም ድረስ እኮ ቋንቋው፣ ማንነቱ፣ ባህሉ፣ ታሪኩ፣ ወጉ እንዳይከበር ተደርጎ ተጨፍልቆ ያለ ህዝብ አለ። ራሳቸው ዳንኤል ክብረት ከወጡበት አካባቢም ጭምር ማለት ነው፣ ከአማራ ክልል ጀምሮ ማንነታቸው እንዳይታወቅ፣ በማንነታቸው እንዳይኮሩ፣ ቋንቋቸው፣ ባህላቸው፣ እሴታቸው፣ ወጋቸው እንዳይገለብ ተደርገው ተጨቁነው ተጨፍልቀው የሌላን ማንነት የሌላን ባህል ታሪክ ቋንቋ ተቀብለው በግፍ የሚኖሩ ዜጎች እኮ አሉ። የእነዚህ ትግል እሳቸው የገለጹት ነጠላ ትርክት ነው። ታዲያ ነጠላ ትርክት እኔ ማንነት አለኝ ማለት እኔ ቋንቋ አለኝ እሴቱ እኔ ወጋ አለኝ እሴት አለኝ ማለት እንዴት ለሀገሪቷ ወይም ለሀገረ መንግስት ግንባታ እንቅፋት ሆነ? እንተቻቸው ከተባለ እንናገራቸው ከተባለ ሀገረ መንግስት ግንባታው አሁን ተገንብተው አላለቀም። ይህም ብልጽግና የሚላል እኛም እናውቀዋለን። ግን እንዴት መገንባት አለበት? እንዴት የጋራ ሀገር መመስረት አለበት የሚለው የሁላችንም ጥያቄ ነው። ንግግር፣ ውይይት ይፈልጋል፣ እናውቀዋለን። ነገር ግን እሱ አንድ ግለሰብ ሆኖ እነዚህን ሁለቱን ነገሮች ዲፋይን አድርጎ ሲያመጣ ወስኖ ሲመጣ የማን ፈቃድ ነበረው? ኢትዮጵያ ውስጥ በዚህ በነጠላ ትርክት ትግል ውስጥ ከሚገኙ ብሔሮች፣ ብሔረሰቦች፣ ህዝቦች ማንነታቸው፣ ባህላቸው፣ ታሪካቸው፣ ቋንቋቸው፣ እሴታቸውና ወጋቸው እንዲከበርላቸው እንዲታወቅላቸው ከሚፈልጉት ከማን ጋር ተመካክሮ ነው? ማንን ያውቃል? ስለዚህ ጉዳይ ስለ ነጠላ ትርክት ኢትዮጵያ ውስጥ ያለውን ታሪክ እንዴት ይገነዘባል? እንዴት ይረዳል? ለዛውም ዳንኤል ክብረት ሆኖ ኢትዮጵያ ውስጥ ነጠላ ትርክትን በእነሱ አገላለጽ ወይንም የራሳቸውን ማንነት፣ ወጋቸውን፣ እሴታቸውን፣ ባህላቸውን፣ ታሪካቸውን ለማስከበር የሚታገሉ ኃይሎችን ቀርቦ ማናገር ከእነሱ ጋር መግባባት የሚችልበት ተፈጥሯዊ ባህሪ አለው ወይ ዳንኤል ክብረት? የለው። ውጭ ሆኖ ነው ዝም ብሎ የሚፈርደው። አንደኛው ይፈርዳል፣ ፍርጃ ይገባል፣ እናውቀዋለን። አንድ አይነትነት ኢትዮጵያ ውስጥ ቦታ ሊሰጠው የማይገባ ነገር ግን አንድ ወቅት የነበረ ዛሬ ላይ ህዝቡ በደሙ በትግሉ በመስዋዕቱ ማንነቱን እያስከበረ የመጣበት ዘመን ላይ ያለው ይሄ ሙሉ በሙሉ መጥፋት አለበት ነው አሁን እየተባለ ያለው። ይሄ ሙሉ በሙሉ መቆም አለበት ነው እየተባለ ያለው። በሃይማኖቱም፣ በፖለቲካውም፣ በማህበራዊውም፣ በኢኮኖሚውም ኮንቨርጀንት የሆነ የሁሉንም ህዝብ ማንነቱን፣ እሴቱን፣ ወጉን፣ ባህሉን፣ ታሪኩን ያቀፈ የጋራ የሆነ ታሪክም እንዲጻፍ፣ ኢኮኖሚም እንዲገነባ፣ ሀገራዊ ኢሜጅም እንዲገነባ ነው ሁሉም የሚታገለው። ይህን እንዴት ነው ነጠላ ትርክት ነው ለሀገረ መንግስት ግንባታ እንቅፋት ነው ብሎ ይዞ የመጣው? የእሱ ሀሳብ አይደለም ማለት አይደለም። የእሱ ሀሳብ እዚህ ውስጥ አለበት፣ ግን ሀሳቡ የብልጽግና ነው። እንዴት የብልጽግና ሆነ? በምን ማረጋገጫ የብልጽግና አልክ የሚሉኝ ካሉ
ማረጋግጫው ወደ በኋላ አቀርብላችኋለሁ። እንግዲህ የመጀመሪያው አንድነት አንድ አይነትነት የሚለው ትርክት ብዝሃነት ቦታ የሌለው ለብዝሃነት ቦታ የሌለው ጫፍላቂና ለሙጥ ማንነት ለመገንባት የተፈጨረጨረ ግን ያልተቻለ ከኢትዮጵያ ተፈጥሮ ባህሪ ውጪ ነበር ብሎ ይገልጻል። እንግዲህ ቀደም እየተመለሰ ነው የሚለው ካሱ ባህሪ አንጻር ተመልሷል ብለን ማመን ብንችል ይህ አሳማኝ ነገር ነው። ለምሳሌ ዳንኤል ክብረት ተመልሷል ትቷል ትክክለኛ የሆነ መስመር ላይ የገባ ነው ብለን መናገር ብንችል እሱም እንደዚህ አይነት ባህሪ ቢኖረው ይሄን ሊገልጸው ይችላል። ግን ከዳንኤል ክብረት አይደለም ነው ቁም ነገሩ። ሌላው ፍጹም ልዩነት ወይንም ለጥራ ትርክትን የገለጸበት መንገድ አብሮነትና አንድነት ለአብሮነትና ለአንድነት ቦታ የሌለው የካራ ሴቶችን የማይቀበል ከፋፋይና ነጣ የሆኑ ትርክቶችን በውስጡ የያዘ ብሎ ነው የገለጸው። ይሄ አይደለም ቅድም የተከስኩት ለውነቱ። ስለዚህ ይሄን እንደዚህ እንለፈውና መጨረሻ ላይ መውጫ መንገዶች ብሎ የተከሳቸው ሶስት ነገሮች አሉ። መጻፉ በውስጡ በያዛቸው በርካታ ነገሮች አሉ። ሶስት ነገሮች ግን መውጫ መንገዶች ብሎ መጨረሻ ላይ የተከሳቸው አንደኛው ህብረ ብሔራዊ አንድነትን ወይንም ህብረ ብሔራዊነትን መቀበል ነው የሚለው መውጫ መንገድ። በቃ ኢትዮጵያው ሰላም መሆንም ይችላል መረጋጋት ወደ ቀደመ ታላቅነቷ መመለስ የምትችለው ህብረ ብሔራዊነትን መቀበል ሲቻል ነው። ሁለተኛው ላለፉ ነገሮች ሲባሉ ጥፋቶችም ሊኖሩ ይችላሉ መልካም ስራዎችም ሊኖሩ ይችላሉ ለነዛ እውቅና መስጠት ነው ይላል። ይልና ሶስተኛው እና የመጨረሻው ምንድነው የሚለው ብሔራዊ መግባባት መፍጠር። የመጨረሻው ብሔራዊ መግባባት መፍጠር ብሏል። ብሔራዊ መግባባትን ለመፍጠር የምንጓዝባቸው መንገዶች የምንከተላቸው መንገዶች መደመርና መደመር ነው ይላል። አቁም ነገር ውስጥ ጋር ነው መጻፉ የሱን አይደለም የሚለው ቀደም ወደ በኋላ እናያለን እንመለከታለን ያልኩት እነዚህ ሶስት ጉዳዮችን ሶስት ቁም ነገሮችን ህብረ ብሔራዊነት መቀበል ላለፉ ጥፋቶች ልማቶች እውቅና መስጠት ከዛ የመጨረሻው ብሔራዊ መግባባት መፍጠር ለነዚህ ሁሉ ግን እንደዚህ ጋር እንደ ህዝብ ከኢትዮጵያዊ የምትጠበቀው መደመርና መደመር ነው ብለው መጨረሻ ላይ። ስለዚህ የመደመሩ ባለቤት ማን ነው የሚለውን አሁን እዚህ ጋር እንመለከታለን። እሱን በስፋት ከመጣታችን በፊት ስለዚህ መጽሐፍ አብይ አህመድ ምን ብሎ ነው እዛ መድረክ ላይ የተነገሩት ምን አይነት መግለጫ ነው የሰጡት የሚለውን ማየት እጅግ በጣም ወሳኝ ነው አስፈላጊ ነው። ምክንያቱም ይህን ሳንይዝ ምናልባት ወደ ወቀሳ ወደ ትችትም ስለ መጽሐፉ ይዘትም ከምናወራው አብይ አህመድ የተናገራቸው ነገሮች የመጽሐፉ ባለቤት ማን ነው ማን ነው የጻፈው ማን ነው ያሳተመው ዳንኤል ቀይሯል አልተቀየረም የሚለውን በግልጽ በተጨባጭ የሚያሳዩ ነገሮች ናቸውና ወደ አብይ አህመድ ንግግር እዚያው መድረክ ላይ በእለቱ ወዳደረገው ንግግር ስንመለስ ምንድን ነው ያለው በውል ዳንኤል ክብረትን ሲገልጹ ነው እዚች ጋር በእጅ ነበር የጻፍኩት አንድ የጠፋ አላለ በእምነት በጾታ በሰፈር ራሱን አጥሮ የማይቀመጥ ዳንኤል ክብረትን ነው የሚለው። እንግዲህ ራሱን በእምነት በጾታ በሰፈር አጥሮ የማይቀመጥ ከድንበር በላይ ተሻግሮ የሰውን ልጅ ለማገልገል የምትጋ ትጉሶ ነው ብሏል። እንግዲህ ዳንኤል ክብረትን ነው እሱ ከድንበርም የለም ከሰፈርም የለም ከጾታም የለም ከእምነትም የለም ፍጹም የሆነ መንፈስ ነው። በቃ ዳንኤል ክብረት ማለት መልአክ ነው። ኢትዮጵያ ውስጥ እስካሁን ድረስ በነበረበት ጊዜ ዳንኤል ክብረት የሚባል መልአክ ነበር ወይንም አሁንም ኢትዮጵያ ውስጥ ዳንኤል ክብረት የሚባል መልአክ አለ። እጅግ በጣም ልዩ ፍጡር ነው። እጅግ በጣም አስገራሚና አስደማሚ ፍጡር ነው። ምናልባት ወደፊት ከመላክነቱ ወደ አምላክነት እንዳይቀየር ነው የሚያሰጋውና አብይ አህመድ በዚህ መልኩ ነው የገለጸው። መልአክ ነው ብሎ ነው የገለጸው። ከዚህ በኋላ 100% እርግጠኛ ሆኜ የምናገረው ወይንም የማወራው የአንድ ሰምስተር 2 እና 3 ኮርስ የዚህ መጽሐፍ ያክል እውቀት ለሰው ልጅ
ቅርታ ሚውት ነበረ። የተፈራሽ አድማ ተመልካቾቻችን ባልደረባ ታጁ በስፋት እየሄደበት ነበረ። ይህን መጽሐፍ የዳንኤል ክብረት ስራ ሆኖ ወይም ስራ ተብሎ ለህዝብ የቀረበው ወይም ደግሞ የተመረቀው መጽሐፍ ከብልጽግናው ስርዓት አስተሳሰብ ወይም ደግሞ ከጠቅላይ ሚኒስትሩ ስራዎች ጋር ይሄ መደመር ከሚባለው ስራ ጋር እንዴት ተያያዥነት እንዳለው ለምንስ ዓላማ ነው መጽሐፉ የተጻፈው የሚለውን ነገር በማብራራት ላይ እያለ ነው የቴክኒክ ችግር የገጠመው እና እስኪመለስ ድረስ ቆይታ ከነጋ እናደርጋለን። ያው ታጁ ሲገልጽ እንደነበረው እንግዲህ ይሄ መጽሐፍ ዓላማ አለው የራሱ። ለምንድነው አሁን የወጣው? ለምንድነው በዳንኤል ክብረት ስም እንዲሆን የተፈለገው? ማን ነውስ ነው ይሄንን የጻፈው? ታጁ እየገለጸ ነበረ። ኦኬ ታጁ ተበልሳል መሰለኝ። ትንሽ ያው ቴክኒክ ችግር ያጋጠመ ስለሆነ ካርማ ተበልካሽ ጋር ቆይታ ያርኩ ነበረ። ሰው አንተ ካቆምክበት መቀጠል ትችላለህ። ድምጽህ ሚውት ነው። ድምጽህ አይሰማም ታጁ የምትናገር ከሆነ። ድምጽህ እየተሰማ አይደለም። ኦኬ ታጁ ድምጽ ስለማይሰማ ምናልባት እኔ ልቀጥልና እስክታስተካክል ድረስ ቴክኒካሊ ልቀጥል። ድምጽ ምንም ስለማይሰማ ማለት ነው። ሶ እንግዲህ አንተም ስትገልጽ እንደነበረው መጽሐፉ የመጽሐፉን ታይሚንግ ስናይ ለምንድነው አሁን የተጻፈው? በአሁኑ ሰዓት ለምን ተለቀቀ? ሁለተኛ ከዚህ ስራ ጀርባ ማን አለ? አሳሰቡ እዛው ሲንጠባረቀው በስፋት የተያዘው አሳሰብ የማን ነው የሚለው ነገር ስናይ የራሱ ትርጉም ይሰጣል። የራሱ ትርጉም ይሰጣል። ያ ማለት መጨረሻ እንደውም የመጨረሻ ምዕራፍ መደመር ነው የሚለው። ስለዚህ ያው ኦሬዲ ከሆነ ሶርስ የተቀዳ ነው፣ አብሮ የተሰራ ነገር ነው። ጠቅላይ ሚኒስትሩ ስራ እንደሌላቸው ሶስት ዙር አንብቤ ያለው ነው ያሉት። እና ሶስት ዙር እንግዲህ አንድ መጽሐፍ የሚያነብ ሰው ኦልሞስት እሱ እንደጻፈው ነው የሚቆጠር እንጂ አንብቦ እንደተቻ አይደለም። ሶስት ዙር አንብቤ ያለው ነው ያሉት። እና ውሸት ካልሆነ ማለት ነው፣ በእርግጥ ጠቅላይ ሚኒስትሩ ስለሚዋሹ ይህ ውሸት ካልሆነ እና እውነታቸውን ከሆነ ለዛሬ እንደው አንድ እውነት ከተናገሩ እና ሶስት ጊዜ ካነበቡ ይሄ መጽሐፉ የዳንኤል ሳይሆን የጠቅላይ ሚኒስትር አብይ አህመድ ነው የሚሆነው ማለት ነው። የጋራ ስራ ነው። እና ለምንድን ነው አሁን የመጣው ስባል ይሄ አብዛኛውን ነገር ያገናኙት ከብሔራዊ ምክክር ወይም ሀገራዊ ምክክር ሂደት ከተባለው ጉዳይ ጋር ነው ያገናኙት። የተጋበዙትም አካላት የዛ ኮሚሽን በሙሉ ናቸው የተጋበዙት። የኮሚሽኑ አባላት በሙሉ ተጋብዘዋል ከባለስልጣናት ጋር። አላማው ምንድን ነው? ኦልሞስት እኔ መጽሐፉን እንዴት ወሰድኩ ብትለኝ የምክክር ሂደቱ ወይም የሀገራዊ ምክክር የተባለው ማለት ነው፣ አሁን ኮሚሽን ተቋቁሞ እየተካሄደ ያለው ሂደት ፋይናል አንድ ሰነድ ይሄ መጽሐፍ ነው። ባለፈውም እያልን ነበር አይደል እንዴ? ኦልሬዲ ጽፈው ጨርሰዋል። እነሱ ምክክር የሚካሄደው ዝም ብሎ ነው፣ እነሱ ጨርሰውታል። ጠቅላይ ሚኒስትር አብይ አህመድ ሰነድ ይዞ ይመጣል ብያለሁ እኔ። ወደኋላ ሄደን ማየት እንችላለን። ይሄ አንደኛው ሰነድ ነው፣ ኦልሬዲ ወጥቷል። አንተ መጨረሻ ላይ ያስቀመጥከው ሪኮመንዴሽን ብሎ ያስቀመጠው ነገር ዳይሬክት ህብረት እንደ ሪኮመንዴሽን የሚያስቀምጠው ነገር ህብረ ብሔራዊነትን መቀበል። አሁን ዳንኤል ክብረት ህብረ ብሔራዊነትን የሚቀበል እንደ እውነቱን እንነጋገር ከተባለ ማለት ነው ዳንኤል ክብረት ነው ህብረ ብሔራዊነትን የሚቀበል? ሶ ዳንኤል ክብረት አይደለም። ላለፈው ነገር እውቅና መስጠት አለ። አብይ በተደጋጋሚ የሚናገረው ነገር አለ እንዴ? ጠቅላይ ሚኒስትር አብይ እኮ በተደጋጋሚ የሚናገራቸው ነገሮች ናቸው እዚህ ጋር የመጡት። ብሔራዊ መግባባትን መፍጠር የብሔራዊ ምክክር ኮሚሽኑ አንዱ ኦብጀክቲቭ አይደለ? አላማ አይደለ? እነሱ የቀረጹት። ሶ ይሄ አሁን የተለቀቀበት አንደኛው ምክንያት የሀገራዊ ምክክር ሂደቱ ፕሮዳክት ነው ተብሎ ይጠበቃል። ሂደቱ እኮ አልተካሄደም፣ ምክክሩ ገና አልተካሄደም አይደል እንዴ?
ኢቭን በብልጽግናው እንትን ብናይ ማለት ነው አካሄድ ብናይ ብሔራዊ ወይም ሀገራዊ ምክክር ሂደቱ ገና አልተካሄደም፣ ግን ፕሮዳክቱ ኦልሬዲ ወጥቷል ማለት ነው። ፕሮዳክቱ ኦልሬዲ ወጥቷል። ከዚህ ውጪ የተለየ ነገር እንዳንጠብቅ አሁን ከዚህ ውጪ የተለየ ነገር መጠበቅ የለብንም ለማለት ፈልጌ ነው። እና አሁን አንተም ቀደም ስታነሳ አንዳንድ ነገሮች ታጁ ዳንኤል ክብረት እዛ ውስጥ የተቃቀሳቸው ነገሮች አሉ። ከአብይ ነው በርግጥ አሳሰበው የመጣው እንጂ የዳንኤል ክብረት አሳሰቦች አይደሉም እዛ ውስጥ የተንጸባረቁትና እነኚህ ለምሳሌ ችግሮቹ የኢትዮጵያ ችግሮች መሰረታዊ ችግር ትርክት ነው አለ አንድ። የትርክት እዳ ነው። ትክክል ነው እሱ፣ ትክክል ነው እሱ። ሁለተኛ ደግሞ አለመነጋገር ነው አለ ዋናው ችግራችን። እሱም ትክክል ነው፣ እሱም ትክክል ነው። የትርክት እዳ አለብን፣ እንደገና ደግሞ ያለመነጋገር ችግርም አለ ብሏል። ትክክል ናቸው እነሱ የሚናገሩት ነገር። ሶ አሁን ምን አለ መሰለ ከኢትዮጵያ አፈጣጠር ጋር ነው የሚያያዘው። የኢትዮጵያ ችግር ትርክት ነው ከተባለ ከኢትዮጵያ አፈጣጠር ጋር ነው የሚያያዘው፣ ከሀገሪቷ የአመሰራረት ሂደት ጋር የሚያያዝ ችግር ነው አይደል? ዛሬ እያስቸገራት ያለ ይህ የተተረከበት አግባብ እኮ ነው ችግር የፈጠረው። የሀገሪቷ የምስረታ ሂደት የተተረከበት አግባብ ነው ችግር የፈጠረው። አሁን ዳንኤል ክብረት መጽሐፉ ላይ አስቀምጧል እኮ ታጁ፣ እኔ አይቼዋለሁ። መጽሐፉ ላይ አስቀምጧል። ምንድን ያለው መሰለ የውስጥ ትግል ነው አለ። የውስጥ ትግል በቡድኖች መካከል የተደረገ የውስጥ ትግል፣ እሱን አስምርበት። አንድ ሁለተኛ የውስጥ መስፋፋት አለ። የውስጥ መስፋፋት ይሄ ማለት ወዴት ይወስደናል? ለምሳሌ አፄ ምኒልክ ወደ ደቡብ አካባቢ ያሉ ህዝቦችን ወደ ኢትዮጵያ ለመጠቅለል ወደ ነበረችው ኢትዮጵያም ትባል አትባል በእርግጥ በኋላ መጣበታለሁ። ምን እኔ አንድ ዳንኤል ክብረት ያልመለሰው ማንም ያልመለሰው ነገር ያለ ይመስለኛል። ምክንያቱም ኢትዮጵያና አቢሲኒያ ማንና ማን ናቸው? ኢትዮጵያና አቢሲኒያ ምንና ምን ናቸው? ማንና ማን ናቸው? እንዴት ነው የሚገናኙት? ከየት ጋር ነው መገናኘት የጀመሩት? የት ጋር ነው ደግሞ እንትን የተዉት? ይሄ ዲፋይን አልተደረገ ምን አላየሁም። ምናልባት አንተ አንብበህ ከሆነ ትነግረኛለህ ማለት ነው። ኢትዮጵያ መቼ ነው እስከ መቼ ነው አቢሲኒያ የነበረችው ትባል የነበረው እስከ መቼ ነው? ከመቼ በኋላ ነው ደግሞ ኢትዮጵያ መባል የጀመረችው በታሪክ ውስጥ ማለት ነው? ይሄ እንትን አላለም፣ ዲፋይን አልተደረገም። አቢሲኒያ እና ኢትዮጵያ ምንና ምን ናቸው? የሚያመሳሰላቸው ምንድን ነው? ሶ ከዚህ ስንነሳ አሁን ይሄ የውስጥ መስፋፋትና የውስጥ ትግል የምለው ነገር እዚህ ውስጥ ነው ትርጉም የሚያገኘው። አቢሲኒያና ኢትዮጵያን በደንብ ዲፋይን ካደረግን ልዩነታቸውና አንድነታቸውን ከደረስንበት ከደመደምን በኋላ እውነት የውስጥ መስፋፋት ነበረ ወይ አይደለም የሚለው ነገር ትርጉም ራሱ እንትን ያገኛል። ትርጉም ያገኛል ማለት ነው። ድምዳሜ ላይ ይወስደናል። ሶ አፄ ምኒልክ ወደ ደቡብ አካባቢ ኦሮሚያ አካባቢ ግዛቱን ሲያስፋፋ እነኛ ህዝቦች ከዛ በፊት የእንትን አካል ነበሩ ወይ? ሀቀኛ ነገር ለመናገር ማለት ነው። አሁን ምን መሰለ እነ ዳንኤል ክብረት አሁን የያዙት አቅጣጫ አለ። ለምሳሌ እነ ዳንኤል ክብረት እና አብይ አህመድ የያዙት አቅጣጫ አለ። አዲስ ትርክት እንፍጠርና በቃ አንተምተው አይነት የሰፈር እርቅ አለ አይደል? አንተምተው በቃ ያለፈው አልፏል፣ አሁን የሉም ነገስታቱ የሉም፣ በሌሉ ሰዎች ላይ አንጨቃጨቅ ብሏል አይደል? እኛ በነገስታት አይደለም የምንጨቃጨቀው፣ በቀረው ታሪካቸው ነው፣ በሰሩት ታሪክ ነው። ይሱ እከለ ሆነ አይደለም እኮ ነገስታቱ አይደለም የሚያጨቃጭቀው፣ ተግባሩ ነው። ተግባሩ ውጤት አለው፣ ውጤት ስላለው ማለት ነው። ዛሬ የሚያነጋግረው እሱ ነው። ብልጽግና የሚነጋገረው በዚህ ምክንያት አይተውም። ታዲያ አይተውም? ጠቅላይ ሚኒስትር አብይ አህመድ ለምን ይናገራል? አስፈላጊ ካልሆነ ዋይ ኖት ለምን አይተውም? ከቻለ ለምን አዲስ ትርክት ይፈጥራል? ሶ የእነኚህ ሰዎች ተግባር ላይ ነው፣ ተግባር ነው የሰሩት ታሪክ የፈጸሙት ነገር ላይ ነው ሰው እየተነጋገረ ያለው። ይሄ ነው ያነጋገረ። ስለዚህ የውስጥ መስፋፋት ነው ወይ ነው አሁን ዳንኤል ክብረት እንግዲህ በራሱ አንግል ነው ታውቃለህ። የውስጥ መስፋፋት ውስጥ ከነበረ የምን መስፋፋት አለ? ኦልሬዲ አንድ ነገር እኮ ኦልሬዲ ውስጥ ከነበረ ኢንሳይድ ከሆነ የምን መስፋፋት ይሄ መስፋፋት ይባላል?
ከነበረበት ወደ ውጪ ሲስፋፋ ነው መስፋፋት የሚባለው አይደል? አገላለጹ ራሱ ማለት ነው። የውስጥ መስፋፋት ማለት ምን ማለት ነው? ይሄ ቆይ የስልጣን ሽኩቻ ነው በቃ አንዱ የበላይ ለመሆን አለ አይደል? እንደዛ ነው መገለጽ ያለበት ዶሚኔት ለማድረግ ከነበረ ማለት ነው። ኢፍ ኢት ዋዝ ግን እንደዛ ነበር ወይ ነገር? እንደዛ ነበር። ይሄ ነው ስሙት ትርክ የሚሆነው አንደኛው ነገር ይሄ ነው። ሐቁን እንቀበል ያለው ነገር ይሄ ነው። ሐቁ ግን ይሄ ነው። ዳንኤል ክብረት ነው መቀበል ያለበት። ከታሪክ መጣላት የለበትም ዳንኤል ክብረት። ከታሪክ እየተጣላ መቀጠል አይችልም። ችግር ያስቀጥላል። ከታሪክ እየተጣላ ሐስቡት ትርክት እየፈጠረ ማለት ነው። ስለዚህ የውስጥ መስፋፋት አልነበረም። አፄ ምኒልክ ወደ ደቡብ ሲስፋፋ እነኚህ ኮሚኒቲዎች የራሳቸው በነገስታት ደረጃ ለምሳሌ እንደነ ወላይታ የነበሩ በነገስታት ደረጃ የራሳቸው ስርዓት መንግስት የነበራቸው ናቸው። ጅማ አካባቢ አባጅፋር አይደለም። ወደ ወለጋ ሲተድ ኩምሳ ሞሮዳ አይደለም። ኢቭን ደቡብ ኮንሶ አካባቢ ተመጣ እኮ ውጊያ ተደርጎ ነው የተቃጠሉ መንደሮች አሉ። ሉል ሰገድ ነው የሚባለው የሚገርም እንትኑን የመራው ደቡብ ኮንሶኛ ምን ይላሉ መሰለ መጥራ ስለም ሉሲ ከቲ ይላል ይሉታል የሚገርም ሉሲ ከቲ አገር ያቃጠለ ብሎ ነው የሚነግሩት። ትርክቱ ማለት አገር አቅመቶ አገር ያቃጠለብን ብሎ ነው የምናገረው። ሉሲ ከቲ ይላል ሉል ሰገድ ማለት ነው። አጠራር ስለማይችሉ ነው። ሌሎች ኮሚኒቲዎች ጋር ቢተር ተመሳሳይ ነው። ሶ ይሄ መሬት ላይ ያለ ህዝቦች ሁሉም ህዝቦች ታሪክ አላቸው ከተባለ ይሄ ታሪክ የህዝቦች ስነ ልቦና ውስጥ የተቀረጸ ትክክለኛ ታሪክ ስለሆነ ይሄ ሊመዘገብ ይገባል ነው። ተመዝግቦ እንዴት ነው እንትኑ የነበረው ትክክለኛ ሐቀኛ ታሪክ ተመዝግቦ እውነት ነው ሁሉ ጊዜ እየመነዘርን ይሄን እያኘክም መኖር የለብንም። የስ ትክክል ነው እሱ። ነገር ግን መሆን ያለበት ሐቁ ተመዝግቦ እውነቷ ተመዝግባ ትክክለኛ ታሪክ የህዝቦች ታሪክ ተመዝግቦ ነው እንጂ ይሄ እየተዘለለ አይ በቃ እንደው አንተም ተው አያስፈልግም ኦቨሮል እንደ ይሄ አብይ አህመድ እንትን አይደለም። ሶሪ አይሆንም እንደዛ የሚሆን ነገር አይደለም። እሱ አሁን ያሰበው ዳንኤል ክብረት ኦራተር ነው። ዝም ብሎ ሰዎችን እዚህች መድረክ ላይ አሳምኖ እሱ በዳንኤል ክብረት ማሳመን የሚሆን ነገር አይደለም። የሚሆን አይደለም። አሳመነ አላሳመነ መሬት ላይ የህዝቦች የስነ ልቦና ጉዳይ ስለሆነ ማለት ነው። አያስኬድም። እና አሁን ቅድም እንዳልኩት እሱ ከኢትዮጵያ አፈጣጠር አንጻር ያለው ግንዛቤ ችግር አለበት። ዳንኤል ክብረት ማለት ነው ችግር አለበት። አሁን ከኢትዮጵያ አፈጣጠር ታሪካ ተያይዞ ችግር አለበት። የውስጥ መስፋፋት ነው ያለው፣ የውስጥ ትግል ነው ያለው። እንደዛ አይደለም። ኢት ኢዝ ኖት እንደዛ ነበር። አፄ ምኒልክ ወደ ደቡብ ሲስፋፋ እነ ወላይታ በስንት ዙር ጦርነት ንጉሱን በስንት ዙር ጦርነት ከአውሮፓ በሚሰጥ መሳሪያ የደቡብ አካባቢ አጠቃላይ ኦሮሚያ እና ደቡብ አካባቢ ከዛ በኋላ ምን አይነት ስርዓት እንደዘረጋ ይታወቃል። አሁን እሱ እዛ አካባቢ ቀደም አንድ ነፍጠኛ ታሪክ ያለው አለ። እኔ አንድ ገጹ ላይ አይቻለሁ። ስለ ነፍጠኛ የሰጠውን እንትን እስማማለሁ፣ ትርጓሜ እስማማለሁ። ምክንያቱም ነፍጠኛ አንድ ብሔር አልነበረም። ነፍጠኛ ባለው የአንድ ወታደራዊ ማለት የምኒልክ የጦር ሰራዊቱ አንድ አካል ነው። እያንዳንዱ የምኒልክ ሚኒስተር ምንድን ነው የሚባሉት በምኒልክ ስር ያሉት ራስ ነው የሚባሉት። ስለዚህ እያንዳንዱ ራስ የራሱ የሆነ የሰራዊት አደራጀት አለው። ዛሬ አሁን መካናይዝድ እግረኛ አየር ኃይል እንደሚባለው ነፍጠኛ የሚባለው ማለት ጥይት ወይም መሳሪያ ያዥ ማለት ነው። የሰራዊቱ ክፍል ማለት ነው። እንደ አለቃ ነው የምቆጠሩት፣ እንደ እግረኛ አይደለም። ተራግረኛ ሰው እነዚህ አካላት ነፍጠኛ የሚባሉት ከአንድ ብሔር አይደሉም። አማራ አይደሉም። አማራ አልነበሩ። ይሄ በዚህ ከዳንዳነል ጋር ይስማማል። ከትግራይ አለ፣ ከኦሮሞ አለ፣ ከሸዋ ስፔሻሊ ማለት ነው። ከሸዋ አካባቢ ከጉራጌ አለ፣ ከሲዳማም ኢቭን አለ። ወደ ደቡብ እየቀጠሉ ሲመጡ ማለት ነው። ሶ ነፍጠኛ የሚባለው የዛ እንትን እንጂ በኋላ ግን እንዴት ወደ አንድ ህብረተሰብ ዞረ? ይሄ ሁሉ አንድ ቋንቋ ነበር። ምን በአንድ ቋንቋ ነው የሚግባባው? የግድ መግባባት አለበት እኮ ይሄ ሁሉ ሰራዊት። ለምሳሌ ፊታውራሪ ሀብተ ጊዮርጊስ ደነግደ
ከታወራ ሀፍተ ጊዮርጊስ ዲነግደ ወደ ደቡብ ሲዘምት 15000 መሳሪያ ይዞ ነው 15000 ጠመንጃ የታጠቀ ሰራዊት ይዞ ነው የዘመተው 1897 ላይ ማለት ነው በአውሮፓ ቋጠር 1897 ላይ 15000 ጠመንጃ የታጠቀ ነው እግረኛው ይሄ ጦር ያዘው አጃቢ ምናምን እሱ አይቆጠርም በዚህ ነው የመጣው 15000 ጠመንጃ የታጠቀ ሰራዊት ይዞ ነው የመጣው ከተራራ ያፍተ ጊዮርጊስ ዲነግድ እዛ ውስጥ እንግዲህ ጠመንጃ የታጠቁት ነፍጠኛ ይባላሉ ማለት ከተማ አካባቢ በኋላ ከተሞች ሲመሰረቱ ከተማ አካባቢ ተቀምጦ አማርኛ ስለምናገሩ ሰው እን አማርኛ ተናጋሪ በሚል ነው መወሰድ ያለበት እንጂ አሁን አማራ የሚል አይደለም ስለዚህ አሁን ታሪኩን ወደ ራስ መውሰድ አለ አንዳንድ ስለዚህ የሚፈጸመው ማለት ነው አሁን ዳንኤል ክብረት ሲፈጽም የነበረው ስለዚህ ነኝ ናቸው ማለት ነው አማራ ነሽ እቺን አማራ ነው እቺን አገር የመሰረተው የሚለው ታሪክ ስለዚህ ከመጀመሪያው ከዚህ ነው ነፍጠኛ የሚለው ስም ወደ ራስ መውሰድ እንዲሁም ለአማራ ላይ መለጠፍም ስለዚህ የሚጀምረው ከዚህ ነው ስለዚህ የሚሆነው ለዛ ነፍጠኛ ከሁሉ ተውጣጥቶ ይያለ አማርኛ ቋንቋ ስለተናገረ አማራ የሚሆነበት ነው ግራውንድ የለም ከሁሉም ብሔር ነው ተውጣጣው ሁሉም አካባቢ ከሁሉም ባክግራውንድ ነው የተውጣጣው ስለዚህ ነፍጠኛ ሲባል አማራ ማለት አይደለም ኢኩቫለንት አይሆንም አሁን አንዳንዶች እኔ ነፍጠኛው ብለው ራሳቸው ሲዝዱ እንግዲህ የለለ ታሪክ ራሳቸው ላይ እየጠፉ እንደገና ኢዳውንም ይሸከማል ወደ ራሳቸው ይስቡታል ኢዳውን ማለት ነው ከዚህ ትርክት አይመጣው ያ ነው ስሁት የምንለው አንዱ ይሄ ነው ስሁት አንዱ ስለዚህ አሁን እነ ዳንኤል ክብረት የጠቆማቸው ነገሮች አሉ ለምሳሌ ከነኝ ጋር ያሉ ግንዛቤዎች ለምሳሌ ባንድራ ታሪክ ባንድራ ኮምልክት ነው ምልክት እኮ ነው ያገር ምልክት እኮ ነው ምንም እኮ ያለ የሚያጨቃጭቅ ነገር መሆን የለበት ሹድንት ቢ ግን ሰዎች የሚጠሉት ደግሞ ጭቆና ያደረሰባቸው ምልክት ከሆነ የተጨቆኑበት ምልክት ከሆነ ይጠየፉታል ከጭቆና ጋር የተያዘባቸው ከሆነ ማለት ነው ሶ ያ ነው እነኚህ ነገሮች ዲስካሽ በውይይት መፈታት አለባቸው የጋራ ግንዛቤ መያዝ አለበት የማንነት ጉዳዮች አሉ የስራ ቋንቋ ምንድነው ቋንቋ ምን ይሁን የሚለው ነገር በኋላ የመጣ ጉዳይ ነው በኋላ የመጣ ጉዳይ ነው እና እኔ ዳንኤል ክብረት አሁን በታሪክ በነኚ አሁን በጠቀስናቸው ትርክቶች ውስጥ ኢትዮጵያ በነበረው በኢትዮጵያ መስራት ሂደት ላይ የሚተረኩ ትርክቶች እንዴት ተመሰረተች መቼ ተመሰረተች የሚለው ነገር ላይ አሁንም ቢሆን ስጋት ነው ምንድነው የሚለው ኢትዮጵያ የሰው ልጅ መኖር እዚህ አካባቢ መኖር ከጀመረ ጊዜ ነው ጀምሮ መቼ ነው ጀምረው የኢትዮጵያ ታሪክ የተና መቼ ነው ጀምረው ይልና የሰው ልጅ እዚህ አካባቢ መኖር ከጀመረበት ጊዜ ጀምሮ ነው ይላል የሰው ልጅ እዚህ መኖር ከጀመረበት ጀምሮ እንዴ ኬንያስ እንዴ ሱዳንስ መቼ ነው ጀመሩት እንደዛ ከሆነ እዛ እንደ አይደለም አገር ማለት የፖለቲካ ስርዓት ነው የፖለቲካ ስርዓት ነው የሰው ልጅ ከተፈጠረ ጀምሮ አገር አልተፈጠረ የሰው ልጅ እዚህ አካባቢ መኖር ከጀመረ ጊዜ ጀምሮ ሀገር አልተፈጠረም ሀገር በኋላ የፖለቲካ ስርዓት ነው በኋላ የመጣ የፖለቲካ ስርዓት ነው ስለዚህ እንዲህ አይነት ትርክቶችን እየፈጠሩ ሰው ትርክቶችን እየፈጠሩ ሰው ትርክት ለማረም መሄድ ራሱ ሌላ የውሃ ቅዳ ውሃ መልስ ሂደት ነው የሚሆነው አሁን ዳንኤል ክብረት እንትኑ አልገለጸም የራሱን ሚና ለምሳሌ ድርሻን አልገለጸም ባለፈው እንዳየነው ባለፈው ከ2013 እስከ 2010 አሁን እስካሁን ታሪክ እስካሁን ጊዜ ድረስ እንዳየነው ይሄን ብቻ ጊዜ እንኳን ብንወስድ እንደናሙና ብንወስድና ብናይ የዳንኤል ክብረት ማንነት ማየት እንችላለን እና አስታውሳለሁ 2011 ላይ ይሄ አርቲስት ቲቪ በሚባለው ሚዲያ እየቀረበ ኢትዮጵያ በቃ የስልጣኔ መነሻ ኢቭን አውሮፓን ሄዳ ያሰለጠነች ኢትዮጵያ ነበረች ኢትዮጵያ አውሮፓን መጀመሪያ ያገኘችው ኢትዮጵያ እንደነበረች እና በቪዲዮ አለ ሄዱፋ ስለተናገራቸው ነገር
ኢትዮጵያ ነች መጀመሪያ ሄዳ አውሮፓን ያገኘችው። ስለዚህ አውሮፓ ኢቭን አውሮፓውያን ኢትዮጵያን ለማግኘት ስሉ ነው ሄደው አሜሪካን ያገኙት፣ ኢትዮጵያን ለማግኘት ስሉ ነው ሄደው ህንድን ያገኙት ብሎ የተናገረው ነገር አለ ዳንኤል። ታሪክ ትርክት እየፈጠረ እኮ ነው፣ ትርክት እየፈጠረ ነው ዳንኤል። ተወረታው ፈጠራ ትርክት ማለት ነው። 2011 አካባቢ ይሄን ነበር የምናገረው። 2013 ጦርነት ሲጀመር የትግራይ ህዝብ ላይ የነዛው የጥላቻ ትርክት ተመዝግቦ ያለው ማለት ነው። ተመዝግቦ ያለው የጥላቻ ትርክት ትግራይን እንደ ጭራቅ ማጥፋት ያስፈልጋል፣ ከጭራቅ ጋር ነው ያመሳሰላቸው አንድ አይነት ዳንኤል ክብረት አይደል እንዴ? ይሄው ሰው እየቆ ነው አይደለም እኮ የሰው ልጅ ከጭራቅ ጋር በጭራቅ አምሳል ሰው አይምሮ መፋቅ አለብን እነሱን ብሎ ነው የተናገረው እኮ። ይሄ ወንጀል ብቻ አይደለም እኮ የከፍጹም ለሰው ልጅ የማይገባ ኃጢያት ጭምር ነው ይሄ። በእርግጥ እኔ ዲያቆን የምል ማድረግ አለው የሰውዬ አይ ዶንት እንዴት ከዛ ጋር እንደሚሄድለት አላውቅም። ከዛ ማድረግ እንደዚህ መናገር በኋላ ሲያስረዳ ሰይጣንን ኢቭን መረዳት ይቻላል ወያኔን ግን መረዳት አይቻልም። አሁን እንዴት እንደተረዳቸው አላውቅም። አሁን ይሄን አልነገረንም ዳንኤል ክብረት። አሁን እኮ ይመጣሉ አይደል? ደብረ ጽዮን እና ጌታቸው ረዳ እኮ ይመጣሉ አይደል? እንዴት ተረዳቸው? አሁን ወያኔን መረዳት አይቻልም አያስፈልግም ብሎ እኮ ሲከራከር ነበር ሰው ራሱ። ዝም ብሎ መተው ነው ማጥፋት ነው እንጂ የነሱን ምልክቶች የሰሩትን ስራ ሁሉ ማጥፋት ነው የሚያስፈልገው እንጂ ወያኔን ለመረዳት መሞከር ጊዜ ማጥፋት ነው አስፈላጊ አይደለም ብሎ እኮ የተናገረ ሰው ነው ዳንኤል ክብረት። የ2014 ላይ የተናገረው ነገር ነው አይደል? 2013 ላይ የተናገረው ነገር ነው። 2014 ላይ ደግሞ የዋሻቸው ውሸቶች አሉ አይደል? እንኳ ስንቱ ተቆጥሮ ያልቃል። አሁን ዳንኤል ክብረት ተናገረ፣ ስንቱ ነው ተቆጥሮ የሚያልቀው የሱ ውሸቶች። ይሄ ንፋስ መውጫ ሆስፒታል ገብተው አለ አይደል? የትግራይ ኃይሎች አማራ ክልል በዘለቁ ጊዜ ንፋስ መውጫ ሆስፒታል ገብተው ከአንድ በሽተኛ አርቲፊሻል እግር ሰርቀው ሄደዋል። ይሄ እንዴት ይገለጻል? አለ አርቲፊሻል እግር ነጥረው ሰርቀው ሄደዋል። ምን ማለት ነው? ያልተደረገን ነገር ጭና ላይ ሰው ቤት ውስጥ ሰውን ቤት ውስጥ በእያንዳንዱ ገበሬ ቤት ውስጥ ሰው ቀብረዋል። ጭና ላይ አለ ጭና የሚባለው አካባቢ ሰሜን ጎንደር ያለ ነው። እዛ አካባቢ እያንዳንዱ አርሶ አደር ቤት ውስጥ ሰው ቀብረዋል አለ፣ ሟቾችን ቀብረዋል። ያ ያደረጉት አርሶ አደር ወደ ቤቱ እንዳይገባ ቤቱ እንዳይጠቀም ለማድረግ ነው አለ። ይሄ ሲስተም ነው። የጦር መኮንኖቻቸውን ደግሞ አንገት ቆርጦ ይዘው ይሄዳሉ አለ። ይሄ እኮ ዳንኤል ክብረት ነው የሚያወራው። የሰውዬ እኮ ነው የሚያወራው፣ ክራባት አድርጎ ሱፍ አድርጎ የሚቆመው ሰውዬ ማለት ነው። እሱ እኮ ነው እንዲህ የሚያወራ እንዴ። ሰይጣንን አይገልም አለ የዳንኤል ክብረት ትርክቶች ማለት ነው። እና ምግብ ከበሉ በኋላ እቃ ሰብረው ነው የሚሄዱት። ምግቡን ከበሉ በኋላ ሳህኑን ብርጭቆውን ይሰብሩታል። የትግራይ ኃይሎችን እኮ ነው እንዲህ የምለው፣ የትግራይ ሰዎችን እኮ ነው። እነኛ ዲሲፕሊን ከዳንኤል ክብረት ስንት መቶ ፐርሰንት ዲሲፕሊን የሆነ ማህበረሰብ፣ የተከበረ ባህል ያለው ማህበረሰብ በንግግር እንኳን እየተቆጠበ አክብሮ የሚናገር ማህበረሰብ እንደዚህ አይነት የፈጠራ ውሸቶችን ፈጥሮ ነበር ሲናገር የነበረው ዳንኤል ክብረት። ምግብ ስበሉ በትሪ ምጣድ ላይ ፍራሽ ላይ ተጠራርተዋል አለ። ይሄ እውነት ነው ዳንኤል ክብረት? አሁን ዛሬ ይህንን ማረጋገጥ አለብን። ፍራሽ ላይ ሳህን ላይ የሰው ልጅ እንደዚህ ያደርጋል? ትልቅ ሰዎች አመራቸው ይሄን ሀገር ያሰለጠኑ ሰዎች። ይሄ እኮ ዳንኤል ክብረት የነገረን ታሪክ እኮ ነው፣ ያለ እኮ ነው። በድምፅ እና በምስል ተይዞ ይሄ ሰው ነው እንግዲህ ትርክ ኢዳ የምለው። አሁን ዳንኤል ነው ያዚች ሀገር ኢዳ ወይስ ትርክ ነው ኢዳ? ዳንኤል እኮ ነው ኢዳ። ምክንያቱም ይሄን ውሸት እየፈጠረ ሀገር የሚያተራምሰው ዳንኤል ስለሆነ ማለት ነው። እዚህ ጋር ምንድን ነው የማወራው? ስንት ተቆጥሮ አለመዘርዘር ይሻላል። ዛፍ ረሽነዋል፣ ከብት ረሽነዋል አለ። ዛፍ እንዴት ይረሸናል? እነሱ ጊዜ በዝቶባቸው ጦርነት እየተዋጉ ውጊያ ላይ ያሉ ዛፍ ደግሞ ይረሽናሉ አለ ዳንኤል ክብረት። ስለዚህ ምንድን ነው እሱ ከመድረክ ጋር ከሁኔታ ጋር እየተቀያየረ እየተለዋወጠ ዳንኤል ክብረት እየተለዋወጠ አሁን ቅድም ብያለሁ ተለት አይቻልም ዳንኤል ክብረት
ቪዚዮን እየመሰለ ነው ኢስስት ነው ብያ ኢስስት ነው ባይለውጥ ደስ ይለኛል ነገ ሌላ ትርክት ባያመጣ ሌላው ሸጣ ያመጣ ደስ ይለኛል ግን አሁን ዳንኤል ክብረት ኦሬዲ እንትን ብሏል ነገ ሌላ ሌላ ይዞ ይመጣል ሌላ መድረክ ላይ ቢገኝ ደግሞ በቃ አሁን ቀደም እንዳለው ይሄ የጋራ ኃጢያት ነው ሁሉም ኃጢያት ሰርተዋል እስካሁን መልአክ አልተሾመም የጋራ ኃጢያት ነው የሰራ ነው እና ወንጀል እንጋራ ወንጀል እንጋራ ይያለ ስናገር ዳንኤል ክብረት አሁን አንድ ወንጀል እንጋራ ይያለ እምናገረው ነገ አሁን እንትን ያረጋል የውሃትን እንደዚህ ያጥላል ወያነ ብሎ ያጥላል ትግሬዎችን እንደዚህ ያጥላል ሌሎች ብሔሮችን እንደዚህ ያጥላል አሁን የኦሮሞን ትግል ምንድነው ያለው የኦሮሞን የገለጸበት ማለት ነው ሶስት ነገር ነው ዳሰ ፎርዳት ማተር ኢትዮጵያ ለዳንኤል ሶስት ብሔር ብቻ ነው አንድ የትግራይ ጉዳይ ዳሰዋል እነሱ ህወሓት የተማሪዎች የፖለቲካ እንቅስቃሴ ውጤት እንጂ የትግራይ ህዝብ አይደለም የፈጠረው ይሄንን እንትናል ዳንኤል ክብረት ይይታ ነው ህወሓትን የፈጠረው የትግራይ ህዝብ ሳይሆን የተማሪዎች እንቅስቃሴ ውጤት ነች ነው የሚለው ዳንኤል ክብረት ህወሓት ደግሞ ከ1983 በኋላ ነው ወደ ኢትዮጵያ የመጣው እንጂ መጀመሪያ ለምን እንደመጣው ትግራይ ብቻውን መቆም ስለማይችል ነው አለ። ይሄ ዳንኤል ክብረት እይታ ነው የግል እይታ። የግል እይታ። አማራ ጋር ሲመጣ የተናገራቸው ነገሮች አሉ። ኦነግ ላይ ደግሞ ዛሬ ላይ ቆሞ ይቀር ነገም ማለም ያልቻለ ድርጅት ብሎ ነው። ወሮን ለሳነሳ ግንባርም ማለት ራእይ የሌለው ብሎ ወርፎታ ለኦሮሞ ህዝብ መብት ማስከበር ይሄን ያህል አመት ሲታገል አሁን ዛሬ አብይ አህመድ ለተሾመበት ስልጣን ትልቅ አስተዋጽኦ ያደረገ በነሱ ደም በነሱ ላብ እነሱ በከፈሉት ዋጋ በመጣ ድል ላይ አብይ አህመድ ጠልፎ ዳንኤል ክብረትን ሲሾም ዳንኤል ክብረት ራእይ አልባ ይላቸዋል መልሶ ራእይ አልባ ይላቸዋል ራእይ አልባ አይደሉም ለኦሮሞ ህዝብ መብት መከበር የቆሙ ናቸው ሶ ይሄንን ሲታይ እንደ ዳንኤል ክብረት አንድ ነገር እንትን ያለው ነገር አለ ያጋለጠው ነገር አለ አንድ በኩል ያጋለጠው ነገር አለ ምንድነው ያጋለጠው ጥሩ የተናገራቸው ነገሮች አሉ አንደኛ እንትንም ማምለክ አለ ብዙ ጊዜ በእኛ ሀገር ችግር ሆነው ኢትዮጵያ ችግር የመነጋገር ችግር ነው ያለው ትክክል ነው አለመነጋገር እውነት ነው አሁንም ቢሆን ዳንኤል ክብረት ብቻ ነው የተናገረው እንጂ ሰዎች እየተነጋገሩ አይደለም ዳንኤል ክብረት ነው የምናገረው አብይ ነው የምናገረው እንጂ እየተነጋገርን አይደለም ንግግር ገድቧል አብይ ንግግር ገድቧል አብይ አህመድ ዳንኤል ክብረት ንግግር ገድቧል ሀቀኛ ሀገራዊ ንግግር እንዳይኖር ገድበዋል ግን የመነጋገር ችግር ነው ያለው ይላል እንዴት ነው መነጋገር ችግር ዳንኤል ክብረት የኢትዮጵያን የመነጋገር ችግር አለ ይላል እንደገና መነጋገር ለምን ነው በሌላ በኩል የገደበው ማን ነው ገደበው መነጋገር አንድ ይሄ ነው ሌላ ምንድን ነው ያጋለጠው እኔ ገረመኝ ከዳንኤል ክብረት ንግግሮች ማለት ነው ታጁ የገረመኝ በ1997 ላይ ለብዙ ሰው እንቆቅልሽ ሆኖ የቆዩ ነገሮች አሉ የሚገርመኝ ማለት ነው ዳንኤል ክብረት ወደ እውነት መጥቷል አሁን አንደኛው ባለድርሻ ለዛ ብልሽት አንደኛው ባለድርሻ እሱ ስለነበረ ወደ እውነት መጥቷል ያልኩት አንዱ ከዚህ አንፃር ነው የሚገርመኝ ማለት ነው ብርሃኑ ነጋን እዛ ወርፎታል ደበበ እሸቱን ወርፎታል ግን ምንድነው ብርሃኑ ነጋን በሌላ መልኩ ደግሞ መልሶ ለመገንባት ሞክሯል ስነ ልቦናው እዛው ማለት ነው ሲጫወትበት እኮ ነው እዛችው መድረክ ላይ 97 ዓመተ ምህረት እናስታውሳለን ህዝቡ ቅንጅት የሚባለውን ፓርቲ መርጧል አዲስ አበባ ላይ ቅንጅት የሚባለው ፓርቲ ተመርጦ ፓርላማ ግቡ ፓርላማ መግባት ሲገባው ሙሉ ወንበር ካሸነፈ በኋላ መንግስት መስርቶ አዲስ አበባ ማስተዳደር ሲገባው ምንድነው መልሶ ያለው እንግባው ምን ወደ ህዝብ ተመለሰና እየጠየቀ ነበር ከዛ በኋላ ህዝቡ አትግባ ብሎኛል አለ ያለው ብርሃኑ ነጋ እኮ ነው አይደል እንዴ ህዝቡ ፓርላማ አትግባ ብሎኛል መንግስት አትመስርት ብሎኛል ወንበር አታሙቁ ብሎኛል ብሎ ያለው እኮ ብርሃኑ ነጋ እኮ ነው
ላይ አይደለም እኮ ደበበ እሸቱ እኮ ላይ አይደለም ዛጋ ተቀመጡ ዳዊት ክብረት ምንድነው ያለው ዛሬ መሰለ በእኛ እንዳለ መታደል ሆኖ እኛ የምናደንቀው ያኮረፈው አኩርፎ ወጣ የማይደራደር የማይነጋገርን ሰው ጀግና እንላለን አለ ይስ ይሄ ትክክል ነው ግን ዳንኤል ክብረት ነበር ብርሃኑን ሲያደንቅ የነበረው የዛ ሰዓት ሲያጀግን የነበረው ዳንኤል ክብረት ነበር ዛሬ ህን ስለጣም ነው እኮ በእኛ ባህል ችግር አለ ካለ እኔ ነኝ ብሎ ነው መጀመር ያለበት ከራሱ ነው መነሳት ያለበት ዳንኤል ክብረት ማለት ነው ከራሱ እኔ ነኝ ያጠፋሁት ይሄን በሳሳተ መንገድ መነጋገር የመነጋገር ባህል እንድጠፋ ያደረኩት እኔ ነኝ አትነጋገሩ ያልኩት እኔ ነኝ ፓርላማ ትግቡ ያልኩት እኔ ነኝ ነው ማለት ያለበት ዳንኤል ክብረት ሊደቱን ይቅርታ መጠየቅ አለበት ለቷ ያያለው ማለት ነው ፓርላማ ንግባ እነ መረራ ጉዲና እነ ፕሮፌሰር በየነ ታስተውሳለ እነሱ ናቸው የገቡት ፓርላማ አትግቡ ብሎ የወተወተው ማን ነው ያለ እና አልጋባ አለመግባት እንደ ጀግንነት የቆጠረው ማን ነው ብራኑ ነጋደ ፓርላማ አለመግባት አለመነጋገር አለመደራደር እንደ ጀግንነት የቆጠረው ማን ነው ብራኑ ነጋደ ስለዚህ አሁን አክራፊን ጀግና ከማድረግ አቋያ ሌላ እንደራደር እንነጋገር እንላካለን አቤት አጃ አልሰማኝ ሄሎ ታይ ድምጽ ይሰማል የለም አሁንም ድምጽ አይሰማም አለ አለ አሁን መጥቷል ይሻላል አዎ መጥቷል ሶ እኔ እኮ እንትራን እየተናገርኩ ነው ታቃለ ዳንኤል ያጋለጣቸው ወረዶች አሉ 97 ምርጫ ላይ አለ ራሱ ነው የተናገረ አኩራፊነትን ጀግንነት ብለን ተሳስተናል አለ አይደል ስለዚህ ብራውን ለጋይዛ ቁጭ ብሎ ምንድነው የሚለው እንግዲህ ምንድነው የሚለው መልሶ ግን ደግሞ ለመካብ ምን አረጋ መሰለ በሳይኮሎጂካሊ ብራውን ለጋ ደግሞ ይዛችሁ ለመካብ ይዛችሁ እንትን ይለዋል አሁን እንደ ብራውን ለጋ ገብቶ መስራት እንጂ ያለ ይዛችሁ ሆኖ ሰውየው የመድረክ ዝም ብሎ የመድረክ ሰው እንጂ መድረክ አዳማቂ እንጂ ቁም ነገር የሌለው መሆኑን በዚህ ታይ ቁም ነገር የለው ዳንኤል ክብረት የመድረክ አዳማቂ ከመድረኩ ጋር የሚሄድ ብርሃኑ ነጋ ስለት ከሰራ መወቀስ ያለበት እዛ ሰዓት 97 ላይ ለደረሰው ጉዳት ብርሃኑ ነጋ መወቀስ ያለበት እንጂ እንደገና መልሶ ይዛቸው በሳይኮሎጂ ለመካብና ለማለፍ ሞክሯል ሶ ምን መሰለ እኔ እያልኩ ያለው ዳንኤል ውስጥ ተቃርነዋል ዳንኤል ጭንቅላት ውስጥ ተቃርነዋል በአንድ በኩል እሱ የሰራቸው ስህተቶች አሉ እነኚህ ትርክ የፈጠራቸው ትርክ ብሎ እሱ ያራመደ ነበረው ሌሎች ዜጎችን ከመድረገጽ ማጥፋት ስራ አንድ ደሞ ነገር አለ ምገርም ታዩ አንድ ነገር አለ ምገርም እሱ እንትን ያለው ምን አለ መሰለ ተቃርኖ ምለ አንደኛ እነሱን ከመድረገጽ ማጥፋት ነው ብሎ ትግራይ ላይ ያወጀው አለ አይደል እሱ ነገር ዛሬ እንግዲህ ደሞ በጋራ መኖር አለብን የጋራ እንትን አለ እንደዛ አይደል ወደዛ ነው ተመለሰው አሁን ጥፋት አላጠፉም እሺ ሰይጣን ኢትዮጵያን አልመራም መልአክ ማለት መልአክ ኢትዮጵያን አልመራም ሲሾም የነበረው መልአክ አልነበረ በሚባል ከሆነ ባለፈው በትግራይ አመራር ላይ ሲያውጅ የነበረው ያነ ለምንድነው ይሄ ቃል የጠፋቸው እነ ዳንኤል ክብረትና አብይ አህመድ ለምንድነው የጠፋቸው እቺ ቃል የጠፋቸው ያነ መልአክ ነን ብለዋል እንደነሱ እነ ሲዩ መስፍን መልአክ ነን ብለዋል እንዴ መልአክ ነን አሉ ለዛ ነው ያረሸናቸው ስለዚህ ይሄን ጥፋት ካደረሱ በኋላ መልሶ ወይስ በእኛ ጊዜ አሁን ይቅር እንባል መልአክ አይደለንም ጥፋት እናጠፋለን ነው ለነሱስ ለምን አልሰራም ያለው በፊት ለነበሩት ኃላፊዎች ማለት ነው አመራር ማለት ነው ለምን አልሰራም ይሄ አባባል የዳንኤል ክብረትና የጠቅላይ ሚኒስትር አብይ አህመድ አባባል ለምን አልሰራም ያለው አሁን አንድ ነገር ደግሞ ያነሳው አለ እያፈረሱ መገንባት ዋጋ አስከፍሎናል ብሏል ጠቅላይ ሚኒስትር አብይ አህመድ ብዙ ጊዜ ሲናገር ሰምተህ እንደኛ እያፈረሰ ያለ መንግስት የለም ነው ያለው በአፍሪካ እንደኛ እያፈረሰ ያለ የለም እያፈረስን ነው ብሏል አይደል ዳንኤል ክብረት ምንድነው ያለው እያፈረሱ መገንባት ዋጋ አስከፍሎናል ያለ ይሄን አብይ ዛቁጭ ብሎ እየሰማው ነው አፍርሶ መገንባት ዋጋ የሚያስከፍል ከሆነ ከዜሮ መጀመር ዳንኤል ክብረት ለምንድነው ይሄን ለአብይ የሚያማክረው ለምን አፍርሰት ገነባለ ለምን አይለው ቢዛው ማለት ነው ቁም ነገር የሌላቸው ተሰብስበው ቁም ነገር የሌላቸው መድረክ አዳማቂ በርግጥ አንድ ጊዜ ተናገረው ነገር አለ አይደል ታስታውሳለህ ሁሉ ጊዜ የምንናገረው አንድ ነገር አለ የኢትዮጵያ ህዝብ ነገርን ሳይሆን ንግግርን ነው ቅላጼ የእንትና ወጣት በመታት
የንግግር ቤት አመታት የቃላት ዝም ብሎ አደራደር አለ አይደል? ትርጉም ባይኖረው የቃላት አደራደር ፍሰት ዝም ብሎ የቃላት ፍሰት የምትለው ነገር አለ አይደል? እሱን ነው የሚያዩ እንጂ ምንድነው ነገሩ? ሰብስታንሱ ምንድነው የሚለው ነገር ስለማያ እነኚህ ሰዎች ለዛ ነው እድል ያገኙት። አሁን የዳንኤል ንግግር ውስጥ ብታይ እርስ በርስ የሚቃረኑ ነገሮች መጽሐፍ ውስጥም እንደዛው ነው። እርስ በርስ የሚቃረኑ ነገሮችን ስናገር የኢትዮጵያ ህዝብ ትናንት ምንድነው ያልከው? አሁን አንድ መጽሐፍ ውስጥ በአንድ መድረክ ምን ይያልክ ነው? አፍርሶ እየጨረሰ ካለ አካል ጋር ቁጭ ብሎ አፍርሶ መገንባት ዋጋ አስከፍሎና ይላል። እና በጥቅሉ እንዴት መሰለ ይሄ እኔ መጽሐፉን ሳይ መጽሐፉ ቅድም አንተ ወጣ ባልክ ጊዜ መጽሐፉ ይሄ ለእንትን ነው ያው ከእንትን ጋር ነው የሚገናኘው ከብሔራዊ ምክክር ጉዳይ ጋር ነው የሚገናኘው። ኦልሬዲ ዘ ፕሮዳክት ሂደቱ ባይጠናቀቅም የብሔራዊ ምክክር ሂደቱ ፕሮዳክት ነው ተብሎ ኦልሬዲ ተዘጋጀ ነው። ሌላ ፕሮዳክት አይኖርም ነው። ይሄንን እንዲያዝልኝ ፈልጋለሁ። ሌላ አይኖርም። አንድ ነገር አለ። ጠቅላይ ሚኒስትሩ ባለፈው መደመር ትውልድ የተባለው መጽሐፍ ሲያስመርቅ ምን አለ መሰለ 2016 ላይ ምን እንጠብቅ ብሎ አንዱ ዶክተር መሐመድ ነው የሚባል ጠይቆታል። ሶስቱ መደመሮች ከጻፉ በኋላ ይቀጣ ምን እንጠብቅ አለ። አራተኛ መጽሐፍ ይጻፋል አለ 2016 ላይ ጠቅላይ ሚኒስትሩ ኮን ያለው አራተኛ መጽሐፍ ይጻፋል አለ። ሰውየው ጠየቀው መጽሐፉ ዜጎች መጽሐፉን ካነበቡ በኋላ ምን ለውጥ ይመጣል ነው ምን ፋይዳ ይኖረዋል ለሀገር ነው። እሱ ግን የመለሰው አራተኛ መጽሐፍ ጽፋለሁ ነው የመለሰው። ሶ አሁን ይሄ መጽሐፍ በዛ በኩል መጣ ብዬ አምናለሁ። ምክንያቱም አመቱ ኦልሬዲ አልቋል ብዬ አስባለሁ አይደል? አሁን አንድ ወር ብቻ ነው ያለው። ምናልባት በሚቀጥለው ወር አንዱን የአብይ አህመድ መጽሐፍ ካላስመረቅን በስተቀር ኦልሬዲ እሱ መጽሐፍ ነው ብዬ ነው የማምነው። በጋራ የተሰራ ስራ ማለት ነው። መጽሐፍ አስመርቃለሁ ብሎ ስላለ እና ሀሳቦቹም የሱ ናቸው። ታጁ አንተ የምትለውን እስኪ እዛ ላይ የምትጨምረው ነገር ካለ ጨምር። እኔ እስካሁን ያለኝን ነጥቦች አንስቻለሁ። በኋላ ምናልባት የሚቀር ካለ አነሳለሁ። ወደ አንተ መልሻለሁ። ታጁ አልሰማኝም? ያቄ ልቀጥል? አልሰማሁም ነበር፣ ይቅርታ። ድምፅ አሁን ይሰማል? መልካም። የተወደዳችሁ የተከበራችሁ ተመልካቾቻችን፣ የተፈጠረው የድምፅ መቆራረጥ ይቅርታ ጠይቃለሁ። ወጣ ብዬም የተመለስኩት ለዛ ነው። አልፎ አልፎ እንደዚህ አይነት ችግሮች ይከሰታሉ፣ እንደምትረዱን ተስፋ እናደርጋለን። ያዕቆብ፣ በእርግጥ ቅድም መነሳት የሚገባቸው ሶስት ከዚህ ከአማራ ኦሮሞና ከትግራይ ፖለቲካ ጋር ተያዘ ያስቀመጣቸው ሶስት ቁም ነገሮችን አንስታል። እነዚህም አነሳቸው ለዚህ የነበር ግን በአጠቃላይ የዳንኤል ክብረት በዚህ ደረጃ መከሰት እንዳገዛ እንደ ስርዓት እንደ መንግስት ምን ያመላክታል በሚል ሶስት ወሳኝ ቁም ነገሮችን መቀስፈን አቻምና የዛሬ ሁለት ዓመት መስለኛል ትግራይ ህዝብ ላይ ዳንኤል ጦርነት ያወጀበትን ቪዲዮ ተመልክቻለሁ ሙሉ። ይሄን እንግዲህ በጽሁፍ ይዤ ነው የመጣሁት። ከዚህ በኋላ ነው ሶስት አንኳር ጉዳዮችን አገዛዙ፣ ስርዓቱ ምን ይመስላል፣ ምን አይነት ደረጃ ያለው ዳንኤል ክብረትን ይህን ያህል መጽሐፍ አስቦ ስመጣ ምንን አስቦ ነው የምለውም የማስቀምጣቸው ነገሮች አሉ። ወደዚህ ከመጣቴ ግን በጦርነቱ ጊዜ የህዝብ ስገልጽ ዳንኤል ክብረት ይህ እዚህ በንባብ ተመልካቾችን አሰማችኋለሁ። አንተም የተወሰነ ገለጽካቸዋለሁ፣ ግን ሙሉ ቃሉን በዚሁ እንደማንበው ተመልካቾች እንድሰሙ ፈልጋለሁ። የትግራይ ህዝብን ሲገልጹ በጦርነቱ ጊዜ ከዚህ በኋላ እንደነሱ ሰው እንዳይፈጠር መደረግ አለበት፣ እንደ ትግራይ ህዝብ ያለ ህዝብ እንዳይፈጠር መደረግ አለበት። ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን መጨረሻ ሆኖ ነው እነሱም መጨረሻው ሆነው መቅረት አለባቸው ይላል። እነሱን ሊሸከም የሚችል እነሱን አይነት አረም ሊያበቅል የሚችል ምንም አይነት መሬት ሊኖር አይገባም እዚህ ሀገር። ስለዚህ
ሁልጊዜ ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እነሱ ነው። ከዚህ በፊት ልጆቻችንን እንዲካደረክ ጭራቅ ይበላል ብለን ነበር የምናስፈራራቸው የምናስተምራቸው። አሁን ግን የጭራቅ ዘመን ማለፍ አለበት። እነሱ ይበላዋል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እነሱ አይነት ሰው ዳግም እንዳይፈጠር እስከወደኛው እስከመጨረሻው ዳግም እንዳይፈጠር እዚች ላይ ማድረግ ያስፈልጋል። እንደታሰብ ከመዋቅራዊ ቦታ ብቻ አይደለም መጥፋት ያለባቸው ማለት ያለብን ከሰው ልቦና ውስጥ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባትም ስለነሱ የሚያው ስለነሱ መሬት ቆፍሮ ያገኝ እንጂ ምንም አይነት ነገር እንዳይገኝ ማድረግ ያስፈልጋል ብሎ ተናገሩ ግለሰባቸው። እንግዲህ ዳንኤል ክብረት ይሄን ያሉት ዛሬ ትርክን ስለኋላ ታሪክ ስላለፈው ነገሮችና የሚያውቁት የሚናገሩት ዳንኤል ክብረት የሚናገሩት ይበልጣቸዋል። እሳቸው የሚገባ ክብር ነው አንተ ታለም ሰጠው ይሰጣቸው ይገባ። በዚህ አይነት ቃል በዚህ አይነት ድፍረት በዚህ ሞራል ትግራይ ህዝብ ላይ ጦርነት ያወጁ እንደ ህዝብ ከሀገሪቷ መጥፋት አለባቸው። እነሱ ጋር እንኳን ከዚህ በኋላ ኢትዮጵያ ውስጥ ሊኖር አይገባም። እነሱ ልቻክል ሸክም የሚችል መሬት ሊኖር አይገባም። ታሪካቸውም ጭምር ኢትዮጵያ ውስጥ መኖር የለበትም ብቻ ሳይሆን በአጠቃላይ ያሉበት መሬታቸውም ጭምር መጥፋት አለበት ያለ ታሪካቸውን እብል የሚፈልግ ሰው ቢኖር እንኳን መሬቱን ቆፍረው ስለነሱ የሚገልጽ አጽም ማግኘት አለባቸው አጥንት ማግኘት አለባቸው እንጂ ከመሬት በላይ ሆኖ የትግራይን ታሪክ የህዝቡን ታሪክ ማውራት የሚችል መናገር የሚችል መግለጽ የሚችል ምንም ነገር ነው። ሁሉም ማለቅ አለባቸው ነው ብሎ ተናገሩት። ትዕዛዝ ነው ይበነግራቸው ነው። በወቅቱ በአራቱ መቅጠጫ ትግራይ ህዝብ ላይ ጦርነት ተከፍቶ ነበር። ኪብበጅ ያዘተው ረሃብም አንደኛው ጦርነት ነው። አስገድዶ መድፈርም ሌላኛው ጦርነት ነው። ሌላው ደግሞ በዚህ በኩል ዳንኤል ክብረትን የሚመስሉ ሰዎች የተፈጠሩ ጦርነት ነው። ትዕዛዝ ነው የሰጡት። በዚህ ማግስት ነው አሜሪካ መንግስት መግለጫ አውጥቶ አጥፊ ነው ገዳይ ነው ጨፍጫፊ ነው ይሄ ግለሰብ። እዚህ ግለሰብ የትም ዓለም ሀገር ላይ በተለይ አውሮፓ አሜሪካ ላይ ቪዛ እንዳይሰጠው እንዳይገባ የምል ቅድም አንተ መጥቀስከው ማዝዣ አውጥቶ በዚህ ደረጃ እንግዲህ ሞራል ኖሮት ብቃት ኖሮት ስብዕና ኖሮት ቦታ ተሰጥቶት ሰው ነው ተብሎ ሰብአዊ ፍጡር ነው ተብሎ መጽሐፍ ወደ ማሳተም ደረጃ ሲደርስ ራሱ ደግሞ የመፍትሄ አብሮነት የሚገነባ ሆኖ ሲመጣ ሲታይ ያሳፍራል። ዝግበጣ አንገት ያስደፋል። ማለት ነው ምን እንደ ሀገር አንገት ያስደፋል። መለወጥ መቀየር መሻሻል የማንችል ዜጎች ወንጀለኛን የማንጠየቅ ጥፋት የሰሩትን በደል የሰሩትን ህዝብ ላይ ጦርነት ያወጁትን እልቂት የፈጸሙትን የምናወድስ የምናጀግም የተሻለ ቦታ የተሻለ ስልጣን የተሻለ ክብር የምንሰጣቸው ህዝብ ሀገር ዜጋ መሆናችን የሚያመላክት ነው። ይሄ ውድቀት ነው መጀመሪያ ደረጃ። ከዛ በኋላ እኝን ግለሰብ እንግዲህ ዓለም አቀፍ ፍርድ ቤት ቀርቦ መጠየቅ የሚገባቸውን ግለሰብ መከሰስ የሚገባቸውን ግለሰብ አትሊስት ለህዝቡ ክብር ሲባል ለህዝቡ ስነ ልቦና ሲባል ማሸሽ መደበቅ የሚገባውን ግለሰብ በዚህ ደረጃ ህዝብ ላይ አለቃ አድርጎ ህዝብ ላይ ምሁር አድርጎ ህዝብ ላይ መፍትሄ መጀመሪያ አንድ ቁጥሩ የመጀመሪያው ከምንም በፊት አገዛዙ ዛሬ በመሆን ነገ ወደፊት የህዝብ ጠላት ለህዝብ ክብር የሌለው
መሆኑን የሚያመለክተው ይመስላል። በህዝብ ክብር ያለው አገዛዝ ቢሆን በአጠቃላይ ኢትዮጵያ ህዝብ፣ ለዓለም ህዝብ፣ ለሰብአዊ ፍጡር ክብር ያለው አገዛዝ ቢሆን ኖሮ ዳንኤል ክብረትን መጽሐፍ ማጻፍ ይችላልና ጠቅላይ ሚኒስትር ግቢ ውስጥ መገኘት የማይገባው ሰው ነው። አዲስ አበባ ውስጥ በነጻነት በወንጀሉ ልክ በሰራው ልክ መንቀሳቀስ የማይገባው ሰው ነው። በትግራይ ህዝብ ፊት፣ በአማራ ህዝብ ፊት፣ በኦሮሞ ህዝብ ፊት፣ በአጠቃላይ በኢትዮጵያውያን ፊት ቴሌቪዥን ቀርቦ መግለጫ መስጠት፣ ሀሳብ አስተያየት መስጠት፣ የራሱን ዲስኩር መንሳት የማይገባው ሰው ነበረ። እንደ መንግስት ትክክለኛ መንግስት ኢትዮጵያ ውስጥ ብሎ ስለዚህ የዚህ መገለጫው ምንድን ነው? ወንጀለኛውን ህዝብ ላይ ጦርነት ያወጀውን እልቂት ያወጀውን በዓለም በወንጀል የሚፈለገው ግን ግለሰብ የመንግስት ትርኢት ገንቢ ሆኖ ስመጣና አድርጎ ስለመጣው የመጀመሪያው አገዛዙ ዛሬም ሆነ ትናንት ነገም የህዝብ ጠላት፣ ለህዝብ ክብር የሌለው አገዛዝ ስርዓት መሆኑን ያሳያል። አንደኛው ይሄ ነው። ሁለተኛው ብልጽግና ውስጥ ከዳንኤል ክብረት የተሻለ ሰው፣ የተሻለ አመራር፣ ሰላምን የሚሻ አንድነትን የሚሻ ዓለም እንዳመራ ያለመኖሩን ያሳያል። እንግዲህ ዳንኤል ክብረት የት እንደተማሩ ምን እንደተማሩ በየት ደረጃዎች እንዳለፉ የሚታወቅ አይደለም። እኔ ግን ባለኝ መረጃ ከአዲስ አበባ ዩኒቨርሲቲ ከመምህራኖች ጋር ተጣልተው ተጋጭተው የመጀመሪያ ዲግሪ ለመስራት ሪሰርች እየሰሩ ባሉበት ሰዓት ከግቢ አጥር ዘለው መውጣታቸው ነው የማውቀው። ሳይመረቁ ከአዲስ አበባ ዩኒቨርሲቲ ግቢ ዘለው መውጣታቸው ነው የሰማሁት። በዛው ቀሩ። ከዛ በኋላ የት ዩኒቨርሲቲ እንደተማሩ የት ኮሌጅ እንደተማሩ ምንም አይነት ስለ ግለሰቡ የትምህርት ባክግራውንድ፣ ስለ እውቀቱ፣ ስለ ልምዱ፣ ስለ ምንም ምንም ይገልጽ ነበር። ከዛ በኋላ ጸሐፊ ሆኖ ነው የቀረው። ተረት ነው። የትም ሃይማኖት ቤት ስትሄድ የምትሰማው ተረት ሲያወራ ነው። ሰፈር እድር ቤት፣ ለቅሶ ቤት ስትሄድም ተረት ሲያወራ ነው። የተለያዩ እነዚህ ትንንሽ የሚባሉ ሀገርን ህዝብን ሊመጡ ሊወክሉ የማይችሉ ኢቨንቶች ላይ እየተሳተፈ ከዛ የማያልፍ ሰው ነው። እየሱ ብልጽግና ውስጥ ዛሬ ላይ እንዲህ አይነት ቦታ ሲያገኝ ማየት፣ እንዲህ አይነት ክብር ሲያገኝ ማየት ብልጽግና እንደ ብልጽግና የተሻለ የሚባል ማሰብ ስብስብ ዓለም መኖሩ እዚያ ውስጥ ካሉት የተሻለ የሚባለው እና ደረጃ አንድ ላይ የሚገኘው ዳንኤል ክብረት መሆኑን ያሳያል። ከዚህ በኋላስ በአጠቃላይ እንደ አገዛዝ፣ እንደ ስርዓት፣ እንደ ድርጅት መውደቁን ነው የሚያመላክተው። ይሄ ደግሞ ሶስተኛ ደረጃ ነው። ድርጅቱ ውስጥ፣ ስርዓቱ ውስጥ፣ አገዛዝ ውስጥ ከዳንኤል ክብረት የተሻለ ሰው የለም ከተባለ ስርዓቱ ሙሉ በሙሉ በፊት እንለዋለን ፌል ፕራጀክት አድርጓታል። ይህን እናውቀዋለን። ነገር ግን አትሊስት ድርጅት አክት ለማድረግ ከህዝብ ተቀባይነት ለማግኘት እንኳን ህዝብ የሚወደውን ህዝብ የሚሰማውን ህዝብ የሚቀበለውን አይነት ሰው ለማምጣት ብልጽግና ውስጥ ሰው የለም። ዲስ ኢዝ ፌይለር። ይሄ ውድቀት ነው። በቃ ለብልጽግና የለም ነው ስርዓቱ፣ አገዛዙ የለም ነው። እነዚህ ሶስት ነገሮች ነው የተመለከትኩት። ግን በአጠቃላይ ከመጽሐፉ ጋር በተያያዘ ከእለቱ ዝግጅት ጋር በተያያዘ አንድ በዚሁ ፕሮግራም ላይ የተሳተፈን አንድ ከፍተኛ የሚባል ባለስልጣን አግኝቼ ነበር። መጽሐፉን ለማግኘት ከፍተኛ ጥረት ነበር ሳደርግ የነበረው። ነገር ግን እዛ ቦታ ላይ ለነበረው መጽሐፉን የጻፈው ዳንኤል ክብረት አይደለም፣ ሀሳቡም እሱ አይደለም፣ ዝግጅቱም እሱ አይደለም፣ ገንዘቡም እሱ አይደለም። ዳንኤል ክብረት እንደዚህ አይነት ነገር መጽሐፍ ማሰብ ማሳተም የሚችልበት ብቃት የለውም፣ ሞራል የለውም፣ እውቀት የለውም። ፕሮጀክቱ ብልጽግና ውስጥ የሚገኙት ከአብይ አህመድ ጀምሮ ያሉት አርቅቀው አዘጋጅተው አደራጅተው ጨርሰው ዳንኤል ክብረት እነሱ የጨረሱትን ታይት እንዲያደርግ ብቻ ነው ተልኮ የተሰጠው። ዋናው ይዘቱ፣ ዋናው ጭብጡ፣ ዋናው ሀሳቡ የአብይ አህመድ ነው። ምክንያት ወደ ስልጣን ከመጣ ጊዜ ጀምሮ ሶስት ወደ አራት የሚጠጉ መጽሐፎችን አሳትሟል። የመጀመሪያው መደመር፣ አንደኛው የመደመር ትውልድ፣ አንደኛው የመደመር
መንገድ ሌላም ብዙ ጻፈ ጻፋለ ወደ አራት ሶስት የሚጠጉ መጻፎችን አሳተመዋል። አሁን አራተኛውን ለማሳተም ሲል መጻፉ ከዚህ ከገጹ ብዛት አንጻር ዓለም ምን ሊለው ይችላል? ግለሰቡ ሀገሪቷ በዚህ ደረጃ ጦርነት ውስጥ ውከት ውስጥ ብጥብጥ ውስጥ እልቂት ውስጥ ባለችበት ሰዓት እሱ በየአይነቱ መጽሐፍ እየጻፈ ማስመረቅ ማለት መሳቂያ ነው የሚያደርገው፣ መቀለጃ ነው የሚያደርገው። ስለዚህ ይህን መጽሐፍ በአብይ ስም መጻፍ የለበትም ተብሎ ወደ ዳንኤል ክብረት ዞሮ በዳንኤል ክብረት ስም የታተመ መጽሐፍ ነው። ነገር ግን የመጽሐፉ ባለቤት አብይ አህመድ ነው ብሎ ነው የገለጸልኝ። መጽሐፉ የተጻፈበት ዓላማው ቅድም አንተም እንደጠቀስከው ዓላማው ሲገልጹ የሚባለስልጣን ዋናው አሁን ላይ ኢትዮጵያ ውስጥ የሚገኙ ፖለቲካ ፓርቲዎች፣ ምሁራን፣ ግለሰቦች፣ በአጠቃላይ ዜጎች ካለችበት ችግር እንድትወጣ ሀገራዊ ምክክር ሊደረግ የሚል ጥያቄ በአራቱ ማዕዘናት ሲቀርብ ነበር። ይህ ጥያቄ ምላሽ ሊያገኝ የሚገባው ፍትሃዊ፣ ሀቀኛ፣ አሳታፊ፣ አካታች እና ነጻ ገለልተኛ የሆነ ሀገራዊ ምክክር ሲደረግ ነው። ምክክሩ መደረግ የሚገባው በመሰረታዊነት ህዝቡ ከታች ጀምሮ በሚሰጣቸው አጀንዳዎች ነው። ነገር ግን እነዚህን አጀንዳዎች የፖለቲካ ፓርቲዎችም ተቋማትም ግለሰቦችም ምሁራንም ብልጽግና መቀበል አይፈልግም። የሀገሪቷን ችግር ራሱ እነዚህ ናቸው ብሎ በለያቸው መንገድ ብቻ አቅርቦ በራሱ ባደራጀው ምክክር ኮሚሽን በኩል በራሱም አካሄድ ልፈታው ፈልጓል። ስለዚህ መጽሐፉ ውስጥ የሀገሪቷ ችግር ናቸው፣ ታሪካዊም፣ ወቅታዊም፣ ነባራዊም ችግር ናቸው ተብሎ የተጠቀሱ ጉዳዮች ብልጽግና የብሔራዊ ምክክር ወይም ሀገራዊ ምክክር አጀንዳ አድርጎ ካቀረበ በኋላ ራሱ መልሶ ደግሞ የህዝብ ጥያቄዎች ናቸው ብሎ ለመፍትሄ ሀሳብነት ለማቅረብ ያዘጋጃቸው ጉዳዮች ናቸው። መጽሐፉ በዚህ ጊዜ ፓብሊሽ የተደረገው ለህዝብ ይፋ የተደረገው ከዚህ አግባብ ነው የሚል ምላሽ መሰጠኝና በአጠቃላይ መጽሐፉ አንዳንድ እውነት የሚመስሉ ሀቅ የሚመስሉ ነገሮች ይዘቶች እንኳን እነዚያን እውነቶች እነዚያን ሀቆች ጠምቷል ነው ያለው። ከፖለቲከኞች፣ ከምሁራን፣ ከታጋዮች፣ ከሀሳብ ሰዎች ብልጽግና ቀምቷል። በእነዚህ ጉዳዮች ላይ መነጋገር፣ መወያየት፣ ሀሳብ መስጠት የሚፈልጉ በርካታ ዜጎች አሉ፣ ፖለቲከኞች፣ ምሁራን አሉ። ነገር ግን የእነዚህን ጩኸት የእነዚህን ተማጽኖ ወደ ጎን በማለት እነሱ ሊያቀርቧቸው ያሰቧቸውን ጉዳዮች ራሱ ቀምቶ የመፍትሄ አካል ሆኖ እየመጣ ያለው ከዛ ላይ ተፈጻሚ መሆን ይችላል ወይ? ብልጽግና አሁን እንደ ፕሮጀክት አምጥቶ ተግባራዊ ሊያደርገው ይችላል ወይ? ወደ ውጤት ሊቀየር ይችላል ወይ? እዚህ ውስጥ የጠቀሳቸው ጉዳዮችን ራሱ ተቀብሎ ማስፈጸም የሚችልበት አቅም፣ ብቃት፣ ሞራል ተፈጥሮ አለው ስለው ስለዚህ እኔም እርግጠኛ አይደለሁም። ነገር ግን ወደፊት እንዴት ሊከሰት ይችላል፣ እንዴት ሊይዘው ይችላል የምለው እኔም ጥያቄ ሆኖብኝ እኔም ጥያቄ ውስጥ ነው ያለሁት። ወደፊት የምናየው ጉዳይ ይሆናል። ነገር ግን አሁን ባለው እነዚህ ጉዳዮች፣ እነዚህ ችግሮች ራሱ አምኖ መፍታት የሚችልበት ብቃት አለው ብዬ አላምንም የሚል ምላሽ ነው የሰጡት ከፍተኛ ባለስልጣን። በአጠቃላይ ከመጽሐፉም ጋር በተያያዘ ከዳንኤል ክብረትም ጋር በተያያዘ ብልጽግና አሁን ላይ እየገነባ ካለው አዲስ ትርክትም ጋር በተያያዘ ያሉት ጉዳዮች ይህን ይመስላሉ። ግን ትልቁ ነገር አንድ መዘጋት የሌለበት አዲስ ትርክት እየገነቡ ናቸው። በራሳቸው በኩል ራሳቸው አውድ በራሳቸው እይታ አዲስ ትርክት ብልጽግና መንግስት ወንጀለኛ አይደለም፣ ብልጽግና መንግስት ገዳይ አይደለም፣ ብልጽግና መንግስት ጨፍጫፊ አይደለም የሚል አዲስ ትርክት ሊጽፉ ነው እያኮብኮቡ ያሉት። ይሄ ነው ትልቁ ቁም ነገር። ለዚህ ነው ጀማሯቸው መንደርደሪያቸው ለዚህ ነው። አሁን ከዚህ በኋላ ሌሎች የሚጻፉ መጽሐፎች በዳንኤል ክብረት የሚሆን በሌሎች ሰዎች ብልጽግና አሉ ነው፣ ብልጽግና አሳዳጊ ነው፣ ብልጽግና ቅያሪ ነው፣ ብልጽግና ዴሞክራሲ ነው፣ ብልጽግና ሰላማዊ ነው፣ ብልጽግና ነፃነትና እኩልነትን የሚያምን የሚቀበል ነው የሚሉ መጽሐፎች በተደጋጋሚ ከዚህ በኋላ ይጻፋሉ። ትርክት ማለት ይሄ ነው። በእነሱ ቤት ያልነበረን ነገር አለ ብሎ መጽሐፍ ቅድም ብሎ እንዳለ ክብረት አንድ ሆኖ ይሆናል ተብሎ የሚጠቀስን ነገር መጽሐፍ ነው፣ መገንባት ማሰራጨት ነው፣ ትውልድ አእምሮ ውስጥ መቅረጽ ነው፣ ማስረጽ ነው። ይህን ያሉት ስለዚህ ያልነበረን ነገር ህዝብ ውስጥ ለማስረጽ ትውልድ አእምሮ ላይ ለመገንባት የሚደረግ ጥረት ከዚህ በኋላ ይጀምራል። ስለዚህ በዚህ ጊዜ ይሄ መጽሐፍ በዳንኤል ክብረት በኩል ይዞ የመጡት በእነዚህ ጉዳዮች ነው። ይህ መታወቅ አለበት፣ መዘንጋት የለበት። በራሱ ማንነት፣ በራሱ ቋንቋ፣ በራሱ ታሪክ፣ በራሱ
ሲስ የሚኩራ የብልጽግና አባልም አመራርም ካል ይሄን ማውቃለሁ በዝግጅት የለበትም መልክቶ ነው ያቆብ ራስ በኩል መስመር ልትፈልጎ ነገር ካለ ባጭር ደቂቃ መስመር ስላለ ከም ደግሞ የቅዱስን ዝግጅት መቋጨት እንችላለን በዚህ አይ ቲንክ አንዳንድ ነገሮችን አንደርላይን አድርገን ማለፍ ያለብን ይመስለኛል አው መጽሐፉ እንትን ሆኖ አይደለም ያነሳነው መጽሐፉ ጠቃሚ ነው በሚል እይታ ሳይሆን እንዳያደናግር በሚል ነው ዋናው መነሻችን እንዳያደናግር በሚል አላማ ነው እኛ እናንሳ ያለው እንጂ መጽሐፉ ይጠቅማል በሚል አይደለም ሶ ምንድነው መጽሐፉ አንተም እንደገለጽከው የብልጽግና ሰነድ ነው እንጂ የዳንኤል ክብረት ስራ አይደለም የብልጽግና ሰነድ ነው ከወቅታዊነቱ ራሱ የብሔራዊ ምክክር ኮሚሽኑን ታኮ የመጣ የዛ ኦሬዲ ፕሮዳክት ነው ብዬ አስቀምጫለሁ ስለዚህ ይሄ ነው የተያዘ ጉዳይ ናቸው የጠቅላይ ሚኒስትሩ እጅ ነው የሚታይበት አሳሰቡም የሳቸው ነው የጠቅላይ ሚኒስትሩ ነው እንጂ የዳንኤል ክብረት አይደለም ይሄንን እንስማማለን ይሄን ሰመርበት የሚገባው አንድ ጉዳይ ነው ማለት ነው ምክንያቱም ዳንኤል ክብረት እንደ እቃ ነው አሁን እዚህ ጋር ያቀረበውና እየተነፈሰ ያለው እንጂ እሱ ስለጻፈ አይደለም ከውስጡ አይደለም ነገ አሁን ሌላ ዳንኤል ክብረት ነው የምናገኘው ምናልባት ነገ ዋሽንግተን ባለፈው ታስታውሳለ ዋሽንግተን ሄዶ አሜሪካ ሄዶ እንዴት በኦሮምኛ ይሰበካል እንዴት እዚህ መጥቶ አሜሪካ መጥቶ በኦሮምኛ ሰበከ ብሎ የተናገረ ሰው ነው አይደል እንዴ እንዴት አንዱ የኦርቶዶክስ አባል እንግዲህ አሜሪካ ሄዶ በኦሮምኛ ሰብኳል መሰለኝ እንዴት በኦሮምኛ ይሰብካል እንዴት ተፈቀደለት መድረክ ብሎ የተናገረ ሰው ሆነ ዳንኤል ክብረት ማለት በቅርቡ ደግሞ እስላም እየበዛ ነው እስላም ሙስሊም ግብቶች በዙ አገሪቱ ከተማ ውስጥ ሙስሊም እየተስፋፋ ነው ብሎ የተናገረ ሰው ሆነ ዳንኤል ክብረት ማለት ይሄ ብቻ አይደለም የምናገረውን ነገር ኮምፕሊትሊ ጠቃሚ ያልሆነ ለዚህች ሀገር አንተ ቅድም ጠቅሳለህ እኮ የሚጽፋቸው መጽሐፍ ስለ ዛፍ ይጽፋል ስፈልግ የዛፍ ተረት ይናገራል ብዙ ዛፍ አንድ ዛፍ ክብሪት ለመስራት አንድ ዛፍ ብቻ ይበቃል ብዙ ጫካ ለማቃጠል አንድ ትንሽ ክብሪት ትበቃለች አይነት ተረቶችን እኮ ከዛም እየወሰደ የሚጽፍ ሰው ነው እንጂ እዚህ ግባ የሚባል ቁም ነገር የጻፈ ሰው አይደለም የተረታ ተረቶች የሚባሉት ነገሮች እንጂ ምናባዊ ነገሮች በቃ ኢትዮጵያ ሌላ የሱ ኢትዮጵያ ሌላ ናት ሌላ ኢትዮጵያ ስለ አንዳንድ እንግዲህ ስም እየሰጣቸው እንት ነው ያረጋል ኢትዮጵያ አውሮፓን አገኘች ቀድም እንዳልኩት ባሉ የስልጣኔም ኢትዮጵያ የሰው ልጅ እዚህ ምድር ላይ ከመጣ ጊዜ ጀምሮ የተመሰረተች አገር ናት የምል ትርክ ፈጥሮ እኮ መናገር የሚችል የሚደፍር ዜጋ እኮ ነው ኢትዮጵያ የሚደፍር ዜጋ እኮ ነው ዳሪል ክብረት ማለት ነው ስለዚህ ይሄ ሰነድ የሱ አይደለም የሱ ቢሆን ተረቶች ነበር የሚበዙበት ተረቶች በጣም ይበዛሉ የእንቁራሪት የቀበሮ የጥንቸል የዛፍ እንዴት ክብረት እንደሚሰራ ከዛ ክብረት እንደዛ ነው የሚሆነው የሱታ መጻብ ቢሆን ማለት ነው ሶ እናም በእውነቱን ለመናገር የሱን እንትኖች አላነባቸው ለምን አንብ ወንድ ነው ቢጠቅመውና ነው ማነበው ዋይ የኔ አይምሮኮ ብዙ ያናይል እንትን የለውም ትርፍ ቦታ እኮ አይደለም ያለኝ አይምሮ ውስጥ እና ለምን እንደሆነ ማስፈልጉ ነገሮችን ማነብበት እና ማስገባው ስለዚህ አንዱ ይሄ ነገር ነው እና መስበል ሊታወቅ የሚገባው ሌላው ያለው ነገር አለ ምገርም ማለት ነው ዳንኤል ክብረት ያላቸው ነገሮች አሉ። አሁን ምን እሱም ይሰማል በደንብ እንደምሰማ እርግጠኛ ነኝ ባይዘው ማለት ነው። ይሄንን ዝግጅት እንደምሰማ እርግጠኛ ነኝ። ስለዚህ ዳንኤል ክብረት የተናገራቸው ነገር የምሰራን እንደግፍ የምደግስን እንቃወም ነው ያለው አይደል? በዚህ መድረክ ላይ ድግስ የምደግስን እንቃወም የምሰራን እንደግፍ ብሏል አይደል? እስከ ከብልጽግናው በላይ በድግስ የሚኖር መንግስት አለ እንዴ? ኢሳያስ አፈወርቅ የሆነ ጊዜ የባዛር መንግስት ነው ያለው እኮ የድግስ መንግስት ነው ለማለት አይደል እንዴ? ዳንኤል ክብረት እንደው ቤቱ ሄዶ ያውቃል እንዴ? ቢፌ አይደል ሁሉ ጊዜ ያለው? እዛ አድዋ ሙዚየም አሁን ማን ቢሄድ ይጠፋል እንዴ? የድግስ መንግስት እኮ ነው ዳንኤል እንደው የትኛውን እየተና ምናልባት ይሄን መንግስት ኢንዳይሬክትሊ እየተቃወመ ከሆነ ጥሩ ነው እየመከረ ከሆነ በቃ ገብቶት ምንድነው በዛ ድግስ በዛ ይበቃል ማለቱ ከሆነ በዚህ ነው ስለለ እንደ ፖዚቲቭ ማለት ነው እየተቃወመ ከሆነ ግን አለበለዚያ ድግስ መሃል ቁጭ ብሎ ሁሌ ግብር እየበላ የንጉስ ግብር እየበላ ጧት ማታ የንጉስ ግብር እየበላ ክራባቱን አንጠልጥሎ እየዞረ ሳህን እየተሸከመ ድግስ እየበላ የንጉስ ግብር ላይ ሁሉ ጊዜ የማይጠፋ ሰውዬ ድግስ እንቃወም ስል ማን ነው የምናገረው
ማን ነው የምናገረው? መልእክቱ እንኳን ትክክል ቢሆን እውነት ነው መልእክቱ ትክክል ነው መልካም ነገር ነው ግን ለራሱ ነው መስራት ያለበት መጀመሪያ ዳንኤል ክብረት ራሱ ላይ አፕላይ ማድረግ ያለበት አንድ ይሄ ሌላው ፖለቲከኛ ለፖለቲከኛ እንተው ብሏል ፖለቲከኛ ለፖለቲከኞች እንተው እኛ እንነግድ እናስተምር እንራስ እንስራን ያለው ይሄን በጣም ትክክል ነው በጣም ትክክለኛ ሐሳብ ነው ትክክል ነው የማይመለከታቸው ሰዎች ፖለቲካ ውስጥ ገብተው ፈተፍታሉ መንግስቱ ኃይለ ማርያም የሆነ ጊዜ ምን ይላል መሰለኝ መንግስቱ ኃይለ ማርያም አባባል አለ ማህበረ ፖለቲካ አታስጠጉ ይላል ይፈተፍታል በላሽ ያለው አይደል ስለዚህ አሁን ይሄ 14 ሚሊዮን አባል አለኝ አሰስ ገሰሱን ይዞ የሚሸከመው ማን ሆነና ነው ይሄ ጎርፍ አመጣሽ አሰስ ገሰሱን አባሌ ነው ብሎ የሚሸከመው ማን ሆነና ነው አገር ያ 14 ሚሊዮን አባል አለኝ እኮ በአፍሪካ አንደኛ ነኝ የሚለው ማን ነው ይሄ ሁሉ ፖለቲከኛ ነው ታዲያ 14 ሚሊዮን ፖለቲከኛ ነው እንዴ በየመንግስት መስሪያ ቤት ጽህፈት ቤት ውስጥ እየሄድክ የግድ አባላሉ ካልሆንክ ብለ ብር የምትቆርጠው አንድ ሰራኛ አባል ካልሆነ ከስራ የምታገድበት ስርዓት ፈጥረ ስታበቃ የግድ አባል ያደረክ አርሶ አደሩን በየመንደር እየሄድክ አባል ያደረክ ስታበቃ ፖለቲከኛ ለፖለቲከኛ እንደተው ለምን እንዴት ይባላል መጀመሪያ ይሄን አባል ማሰናበት ነው የሚያስፈልገው መመጠን ያስፈልጋል ማለት ነው ከዚህ ይጀምራል ስለዚህ ምናልባት ይሄንን ለጠቅላይ ሚኒስትሩ እየነገረ ከሆነ አሁንም በዛ አንግል ወስዳል ዳንኤል ክብረት ምናልባት ጠቅላይ ሚኒስትሩን በቃ ፖለቲከኛን ወደ ፖለቲከኛና ዙር ይሄ ከማስ ጠቅላላ ጅምላ አለ አይደል የ14 ሚሊዮን 30 ሚሊዮን አባል ምናምን ይባለው ነው ደጋፊ ይሄ እኮ አባሉ ነው ባይዘው ደጋፊ አይደለም ደጋፊማ ጠቅላላ ህዝቡ ሊሆን ይችላል ሶ ይሄንን ከሆነ ዳንኤል ክብረት እያለ ያለው ትክክል ነው ግን ግልጽ ያድርግ ለአብይ ይንገረው ነው መጀመሪያ ያልኩ ያለው አለበለዚያ መድረክ ያዳመቀ በየቀዱ እየመጣ ከመድረካ እየተመሳሰለ እንደ እስስ ዛሬ መድረኩ ይሄን ይፈልጋል መድረኩም ይፈልገውን ኦዲየንሱም ምን ይፈልጋል ታዳሚም ምን ይፈልጋል ይያለ የምናገረው ነገር ለሀገር ፋይዳ ይለው ለሀገር ፋይዳ ይኖረው እና አንድ ይሄ ነገር ነው እና የምደራደርን እንደግፍ ብሏል አክራፊን እና አናጀግን አክራፊን አናጀግን ያለው ነገር ትልቁ ይያል ድፍረቱ በጣም ይገርመኛል ያቆብ መርባታን ከን መቆረጥ እንዳይሆንብኝ እንጂ ከየት ተጠብቆት እንደሆነ አላውቅም ይሄን እስኪ አንድ ሰንተን እንመለስ ብለዋል ሼር ማድረግ ይችላልበት ከሆነ ሼር ማድረጋለሁ በዚህ ኤክስ ገጽ ላይ ያገረው ጽሑፍ ነው ሂሳቡን ስራ ይላል ክፍል ሁለት ነው እንግዲህ ከዚህ በፊት ክፍል አንድ አቀርባለሁ ማለት ነው ኢትዮጵያ ውስጥ በበጀትም በሸቀጥም በምግብም በግብአትም ራሱን የቻለ ክልል ነው ከ65% በላይ የሀገሪቱ ገቢ የሚሰበሰበው ከአዲስ አበባ ነው። ከዚያም በፌደሬሽን ምክር ቤት መሰረት ለክልሎች ይከፋፈላል። ትልቁ የሀገሪቱ ገበያ አዲስ አበባ ነው። በአማራ ክልል ያሉ ዩኒቨርሲቲዎች በጀት የሚያገኙት ከፌደራል መንግስት ነው። መድኃኒት የሚመጣው ከፌደራል መንግስት ነው። ነዳጅ የሚመጣው ከፌደራል መንግስት ነው። ለአማራ ክልል የኤሌክትሪክ ኃይል የሚመጣው ከክልል ውጭ ነው። ባንኮች ብሔራዊ ናቸው። የክልል ባንክ የለም። ከማከል ከተቆረጡ ባንክ ሳይሆን ቁብ ነው የሚሆነው። የአማራ ክልል ገበሬዎች ድጎማ ማድረግ የሚያገኙ ፌደራል መንግስት ነው። የዘላ የባለ ጥያቄዎች ሊፈታ የሚችለው በፌደራል መንግስት ነው። በአማራ ክልል ተወላጆች ላይ የሚደርሱ በደሎች ሊቆሙ የሚችሉት በፌደራል መንግስት ነው። ሌላው ቀርቶ የክልል ክለቦች የሚጫወቱበት ክልላዊ ጨዋታ እንኳን የለም። የአማራ ክልል ቴሌቪዥን የሳተላይት መውጫ የሚንቀሳቀሰው በፌደራል በኩል ነው። ካላመንክ ጎረቤትን ጠይቅ። ሌሎች ለግሎ ድቆ የሚደረግ ትግል ኢትዮጵያ ውስጥ ፕላንቱን ዛሬም ይላል። ማለት ሰውየው ምን ይደፋር ነው? እኔ ኬስ የመጣ ድፍረት ነው። አሁን አማራ ክልል መስል ለዛው ከ30 ሚሊዮን ህዝብ በላይ 40 ሚሊዮን ህዝብ በላይ ያለበት ክልል በሀገሪቱ ውስጥ ገቢ ለሀገሪቱ መንግስትም ለክልሉም ከፍተኛ የሚባል ገቢ ከሚያስገቡ ክልሎች ሁለተኛ ነው ብዬ ነው የምወስደው። አንደኛው ኦሮሚያ ክልል ነው። በቆዳ ስፋትም ደረጃ ገቢ ያስገባል ብዬ ነው የማስበው። በሁለተኛ ደረጃ በህዝብ ብዛትም በቆዳ ስፋትም ሊሆን ይችላል። ሰፊ የሚባለው አማራ ክልል ነው። ይሄ ክልል ምንም አይነት ገቢ የለው ብሎ ስናገር ማለት ጤነኛ ነው ወይ ሰውየው? ሌላ ነገር ይቅር እንደው አእምሮ ጤነኛ ነው? እየሰራ ነው አእምሮ?
አገልግሎት ውስጥ ምን እንዳለ አትሊስት ሌላው ብዙ ነገሩ ብቻ ክልሎች ለሚሰብስቡ ለፌደራል መንግስት ያሰቡ ያ ተመልሶ ለክልሎች የሚበጀት ድጎማ መንግስት የሚሰጠው መሆኑን አያውቅም። አማራ ክልልም እንደ ክልል ያንን ትልቅ ክልል ያንን ትልቅ እንዴት እንደዛ አሳንሶ ያያል ነው ድፍረቱ ነው በጣም የሚገርመው። በእርግጥ እንደዚህ አይነት ደፋሮች የሚፈጠሩት ከእውቀት ማነስ ነው ግን የተሻሉ የሚባሉ እውቀት የሚሰጡ መረጃ የሚሰጡ መጽሐፎችን በማንበብ እና በመጽሐፍ የሚታወቅ የሚሰባ አይደለምና እንደዚህ አይነት እውነቶችን አቆችን በመረጃ ደግፎ የሚችሉ ነገሮችን በዚህ መልኩ ስናገር ሲሆን ይታያል። ስለዚህ የሚመስለኝ እውቀት ባለመኖር ሌላው ተምሮ የደረሰበት የደረጃ ጥግ አለ፣ ማወቅ የሚገባውን ያወቀበት ደረጃ አለ። ያን ሁሉ ቦታ ስለደረሰ የምናገራቸው የሚያደርጋቸው ነገሮች ሁሉ ባለማወቅ በወኝነት በጅልነት ድፈት የሚያደርጋቸው ናቸው፣ የሚያከናውናቸው ናቸው። እነዚህ በጣም ይገርመኛል። እሱ የአማራ ብሔር ተወላጅ መሆኑ ቀርቶ ሌላ ባዳ የሆነ እንኳን ዛሬ የአማራ ክልል የአማራ ሕዝብን እንደዚህ ሲያቃልል እንደዚህ ሲያሳንስ አይቻላቅም። እውነቴን ነው የምልህ። በፖለቲካ አመለካከት አስተሳሰብ የተለየ ቢሆንም እንኳን የአማራ ሕዝብና የአማራ ክልል እንደ ክልል እንደ ሕዝብ እንደዚህ ሲያዋርድ አይቻላቅም፣ ሰምቼም አላቅም። በራሱ ሕዝብ ላይ ሌላው ላይ ጠላት ነው ተብሎ እንደው ምንም ያለ ችግር የለውም። በራሱ ህዝብ ላይ ጭምር እነዚህ ነውር እንዴት ይፈጽማል? እንዴት ያደርጋል? ብዙ ነገሮች አሉ። በነገራችን ላይ አጋጣሚ ሆኖ ኤክስ ገጽ ላይ ከገባ ታምራት ታያለ፣ ብዙ ታምራት እንታያለ። ሰውየው የድፍረቱ ጥግ ማለት አእምሮ ከሚሰራው ከሰው ልጅ የማይጠበቅ ነው። ጤነኛ ነው ከሚባለው ከሰው ልጅ የማይጠበቅ ነው። አብይ አህመድም ይህን ድፍረቱና ይህን የእውቀት ጋፑን ስለሚያውቀው ነው መጽሐፉን በስሙ ያሳተመው። ይሄ ነው ወለቱ ነው አቁ ይሄ ነው። ምክንያቱም ለምን እንደዚህ አይደፈማ? የማያውቀው ነገር አውቃለሁ ብሎ ያልሰራው ነገር ሰርቻለሁ ብሎ ያልጻፈው ጽፌያለሁ ብሎ ያላሰበውን አስቤያለሁ ብሎ ለአብይ የሚደፍርለት ማንም የለም። ከሱ ውጭ ተላላፊ ቢሆንም እንኳን ህሊና ተወሰነ አለ በተወሰነ መልኩ እና እጅግ በጣም የሚገርም ነው። ያቺ ይሄን ለመጨመር ነው። ኦኬ ጥሩ ነው። ያው እኔ መጨረሻ ላይ ያልኩ የነበረው አንደኛ ዳንኤል ክብረት ያስቀመጣቸው ሀቆች አሉ። እነኛን ሀቆች ግን ራሱ መቀበል ነበረበት ባይነኝ። መጀመሪያ ወደ ለሌሎች አካላት ከመስጠቱ በፊት ራሱ ላይ አፕላይ ማድረግ አለበት ከምለው ነው ይሄን ነገር ነው እየተናገርኩ የነበረው። አሁን የምደራደርን አካል የምነጋገርን አካል አኩራፊን እንደ ፈሪ እንደ ባንዳ እየቆጠርን አኩራፍን ግን ወይ ድርድር የማይቀበልን ደግሞ እናጀግናለን በባህላችን ብሏል። ይሄ በጣም ትክክል ነው። እናጀግናለን። ሌላው እንደ ባንዳ ይቆጠራል። ተስማምቶ መደራደር ማለት በዊን ዊን አፕሮች ይሄደ አካል እንደ ባንዳ ነው የሚቆጠረው። ይሄ ትክክለኛ እንደሆነ ዳንኤል የታዘበው ማለት ህዝቡ ትክክል ነው። በባህል ያለ በእንትናችንም ያየነው ጉዳይ ነው። ይሄ በጣም አገራችንን የጎዳው ይሄ ነው። አገሪቷን የጎዳው 97ን እንደ ምሳሌ አንስቷል ብያለሁ ቅድም። ግን ዳንኤል ክብረት ሚናውን እንትን አላለም፣ ሀቁን አልተቀበለም። የእሱ ሚና ምን ነበረ? በዛ ሰዓት አኩራፊዎችን እነ ብርሃኑ ነጋን በማጀገን ውስጥ የእሱ ሚና ምን ነበረ? የዳንኤል ክብረት ሚና እንዲያኮርፉ፣ መንግስት እንዳይመሰርቱ፣ ህዝብ የመረጣቸውን የህዝብን ምርጫ እምቢ ብለው ውጭ እንዲቀሩ የዳንኤል ክብረት ሚና ምን ነበረ በሰዓቱ? ይሄን አልገለጸም፣ ሀቁን አልተቀበለም። ስለሚታወቅ ነው ጋዜጣ ላይ ይጽፍ ነበረ፣ በተረት መልክ ይገልጽ ነበር። ዳንኤል ክብረት ማለት ነው ክብሪት ሆኖ ሲያቀጣጥል ነበር። ዳንኤል ክብረት የራሱን እውነት መቀበል አለበት። መጀመሪያው ለራሱ ጣቱን አዙሮ ምንድን ነበር የኔ ድርሻ ብሎ መጠየቅ አለበት ብዬ አስባለሁ። ልደቱን ይቅርታ መጠየቅ አለበት። አቶ ልደቱ አያለውን ይቅርታ መጠየቅ አለበት። ዛሬ እንደዚህ ካለ ብርሃኑ ነጋን ከወቀሰ ልደቱን ደግሞ ይቅርታ መጠየቅ አለበት። ልደቱ ዋጋ ከፍሏላ፣ ይህን ያህል ዓመት ዋጋ ከፍሏል እኮ ተሰድቧል እኮ አይደል እንዴ? ከዚህ እኮ ነው የሚጀምረው። እውነቱን መቀበል ማለት ቅድም አሁን እሱ ያስቀምጠው አንድ ነገር አለ። የኢትዮጵያ ችግር ምንድን ነው ያለው? የትርክት ዕዳ ነው አይደለ? አንድ ትክክለኛ ብያለሁ።
ሁለተኛ ደግሞ ምንድነው አለመነጋገር ነው አይደል አላደን ትክክል ነው ይሄም ስማማለሁ ሶስተኛ ነገር ልጨምርልህ ሁነቱን አለመቀበል ደግሞ አንዱ የኢትዮጵያ ችግር ይሄ ነው ሶስተኛ ሁነቱን አለመቀበል ሐቁን አለመቀበል እሱ የሚጀምረው ከማን ነው ከዳንኤል ክብረት ነው የሚጀምረው ሐቁን አለመቀበል የሚጀምረው ከማን ነው ከዳንኤል ክብረት ነው ዛሬ ሌላ መምሰል ነገ ሌላ መምሰል እያስመሰሉ መኖር ለሐቅ አለመቆም እውነት ላይ አለመጽናት ይሄ ነው አገሪቱን ዋጋ እያስከፈለ ያለው ስለዚህ ይሄን ማድረግ አለበት ብዬ አስባለሁ አሁን ይሄንን የአኩራፍነት ታሪክን እንትን ካለ ካወገዘ ወደ ራሱ ማዞሮ መች ነበር ኩርፊያ የተከሰተው የትኛው አካል ነው ያኮረፈው የትኛው አካል ነው ደግሞ ከኩርፊያ ወጥቶ እንደራደር ብሎ የተወገዘው ማን ነው ያወገዘው ምለውን ነገር እንትን ማለት አለበት ብዬ አስባለሁ ምንድነው መዳን የሚጀምረው ከዚህ ነው ሐቀኝነት የሚጀምረው ከዚህ ነው አንዴ አይ ሌላ ይሄ ስሁት ትርክት የሚባሉት ውስጥ የሱ ድርሻ ምንድነው ለምሳሌ ስሁት ትርክት የሚባሉት እኮ አንደኛ ምንድነው መሰለህ አዩ አሁን የትግራይ ህዝብ ዋጋ የከፈለው መጨረሻ ላይ ዋጋ የከፈለው በመነሻ ነው ከውሃት መጣችና በዘር ላይ ተመሰረተ አስተዳደር ዘረጋች አማራን ጨቋኝ ነህ አለች አማራን ሌሎች ብሔሮችን እንደ ጨቆነ አድርጋ አቀረበች በዛ መሰረት ሌሎች ህዝቦች አማራ ላይ ጥላትነት ስሜት እንዲያድርባቸው ትግሬ ወይ ደግሞ ህወሓት ሰራች ነው አይደል ይሄ እኮ ነው መሰረታዊ እንትኑ ትርክቱ ይሄ እኮ ነው ዳንኤል ክብረት የሚያራምደው ትርክት ይሄ እኮ ነው በዚህ መሰረት እኮ ነው ትግሬዎች ይጥፉ ያለው አይደል ሌላ ትርክት ሌላ ሐሳብን መነሻ ያደረገ እኮ አይደለም እሱ የተናገረው ይሄን እኮ ነው ትግራይ ነች ሌሎች ብሔር ብሔረሰቦች ብላ ሌሎች ህዝቦችን በብሔር አድራይታ ያነቃች መዋቅራዊ መልክ ሰጥታ አማራ እንድትጠቃ ያደረገች ትግሬ ነች ህወሓት ነች ነው ይሄ ዳንኤል ክብረት እምነት ነው መሰረታዊ እምነቱ ነው 2013 ላይ ያፈረዳው ይሄን ነው እነሱ ማጥፋት አለብን እንበቀል ከምድረገጽ እናጥፋ ያለው በዚህ መነሻ ነው ይሄንን ካለ ዳንኤል ክብረት እውነት ህወሓት ነች ወይ ሌሎች ብሔሮችን ስለራሳቸው መብት እንድታገሉ የቀሰቀሰችው ያደረጀችው ህወሓት ነች ወይ ትግሬ ነው ወይ ወጥቶ ኦሮሞ ለራሱ መብት እንድታገል የቀሰቀሰው ትግሬ ነው ወይ ወጥቶ ወላይታ ለራሱ መብት እንድታገል የቀሰቀሰው ትግሬ ነው ወይ ወላይታ ስለራሱ አያቅም ውቀት የለው አይምሮ የለውም ወላይታ አያስብም ኦሮሞስ ስለራሱ አያስብም መደራጀት አይችልም በራሱ መንገድ ለራሱ መብት ለመታገል አይችልም እንደ መደራጀት የግድ የትግራይ ድጋፍ ያስፈልገዋል እንዴ ወይስ ከሰው በታች ነው ማሰብ አይችልም ወደምል እንሄዳለን ማለት እኮ ነው ንቀት ማለት ነው ለራሳቸው ማሰብ የማይችሉ ምንም የማያውቁ ወደምል እንሄዳለን ማለት ነው ይሄ ማን ትርክት ነው የዳንኤል ክብረት ትርክት ነው የዳንኤል ክብረት ትርክት ነው የሱ አይነቶች ማለት ነው እሱ ብቻ አይደለም እኮ አይነቶቹ እስክንድርን ጨምሮ ማለት ነው እስክንድር ነጋ ይባላል አይደል ባይዘይ እሱ እኮ ጫካ መግባት ነበረበት እስክንድር ጋር ዳንኤል ክብረት እዚህ መቅረት አልነበረበትም የዚህ ትርክት ባለቤት ነው እስክንድር ጋር እኮ ጫካ መግባት ነበረበት እስክንድር ለአማራ ህዝብ አይደለም የገባው ትግል አይደለም የገባው በመሰረቱ ማለት ነው እስክንድር የገባው ለሌላ ነው አይደል እንዴ ለምን ወያኔ እንዲያርጋ የሀገር ግንባታ የኛን የሀገር ግንባታ ኢሳበ ቀለበሰችብን ለዚህ ይሄንን ወደ ቦታ ለመመለስ ወያኔ ማጥፋት ነው ዲዋና አላማ የነበረው የእስክንድር የዳንኤል ክብረትም ተመሳሳይ ነው ጫካ መግባት ነበረበት ይሄ በየመድረኩ ማውደድል አልነበረበት ሶ እንደመሰል እነኚህ ነገሮች ይሄ ስሁት ትርክት የምለው ወያኔ አይደለችም እንደኔ እምነት ማለት ነው ወያኔ አይደለችም እንትን ያደረጀችው ሌሎች ህዝቦችን ያነቃችሁና ስሁት ትርክት የሚባለው ይሄ ነው ስሁት ትርክት ጭቆና እንደ ኢትዮጵያ ውስጥ እንደነበረ ስሁት ትርክት አይደለም ይሄ ትክክለኛ ሀቅ ነው ጭቆና ነበረ ምን መልክ ነበረው ሊያከራክር ይችላል ጭቆና አግሮ እንደ ተመሰረተ ሊያከራክር ይችላል ከዚህ ውጪ ያለው ግን ወያኔ ነች የሌሎች ህዝቦችን ያነቃችብን የሚለው ትርክት ዛሬ ህዝቦችን የበላው ሚኒሎችን የበላው ትርክት
ዳህል ክብረት የዚህ ባለቤት ነው። ስሁት ትርክትም ይሄ ነው። ይሄን ነው መታረም ያለበት የሚታረም ከሆነ ማለት ነው። እና በጥቅሉ ታጁ በዚህ መጽሐፍ ላይ እንግዲህ ይሄን ያህል ጊዜ ሰተን መዳስ ያለባቸውን ነገሮች መጽሐፉን እንትን ባንልም አሳሰብ ለሚታወቅ የዳስነው ነገር ይሄን ይመስላል። እንግዲህ በእኔ በኩል ያለው ታጁ ይሄንን ይመስላል። ወደ አንተ መልሻለሁ። መልካም ያዕቆብ፣ አመሰግናለሁ። ብዙ ጊዜ ወስደናል። በእርግጥ ተመልካቾቻችንም ከዚህ በላይ እንድቆዩ አልፈልግም። የዛሬው ዝግጅት በዚህ እንቋጫለን። የተከበራችሁና የተወደዳችሁ ተመልካቾቻችን እስከ ፍጻሜው ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ዛሬ በእርግጥ ሰፋ ያሉ ጉዳዮችን እንዳነሳን ተስፋ የምናደርገው በርካታ ቁም ነገሮችን እንዳገኛችሁ፣ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። መርጣችሁ ወዳችሁ ስለምትከታተሉን ከልብ እናመሰግናለን። ሀሳብ አስተያየትና እያቀረባችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ። የዘወትር ዝግጅታችን እንዳመጣችሁ በፍጥነት ደርሳችሁን የደወል ምልክቷን ተጫኑ። የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። የነበራችሁ ቆይታላችሁንም ከልብ እናመሰግናለን። በያላችሁበት ሰላም ይብዛ። ባይ ባይ።